ሰላም ሰላም፣ እንዴት ናችሁ? በዚህ ቪዲዮ ለናቹራል ተማሪዎች ለፍሬሽማን ናቹራል ተማሪዎች ሪቪው ኤክሰርሳይዞችን ሰርቼላችኋለሁ። ማትማቲክስንም ፊዚክስንም ሰርቼላችኋለሁ። የተለያዩ ቪዲዮዎች ናቸው። እነዚህ ቪዲዮዎች ለተማሪዎች ሼር ብታደርጉልኝ ብዙዎች ይጠቀማሉ ብዬ አስባለሁ። ቻፕተር ዋን ላይ ያለ የመጀመሪያው ኤክሰርሳይዝ ነው ይሄ። የመጀመሪያው ጥያቄ ያው ሁሉንም ጥያቄዎች አልሰራላችሁም፣ ብዙ ስለሚሆኑ ነው። ለሌላ ምክንያት ሳይሆን ብዙ ስለሚሆኑ ነው። ያው ይሻላሉ ብዬ ምናምን ማሰባቸውን ነው እየመረጥኩ እንሰራላችሁ። ሶ ኤክሰርሳይዞች ላይ ሁሉም ቶፒኮች ላይ መጨረሻ መጨረሻ ላይ ያለና ከነዛ ውስጥ እየመረጥኩ እሰራላችኋለሁ። ዊች ኦፍ ዘ ፎሎዊንግ ሴንቴንስ አር ስቴትመንት ይላል። ፎር ዘስ ዛት አር ኢንዲኬት ዘ ትረስ ቫሊዩ፣ ለሆኑት ትረስ ቫሊያቸው ኢንዲኬት አድርጉ ነው። መጀመሪያ ይሄ ፕሮፖዚሽን ማለት ወይም ስቴትመንት ማለት ትሩ ወይም ፎልስ ሊባል የሚችል ነው ተባብለናል አይደል? ስሮ ትሩ ወይም ፎልስ ሊባል የሚችል ማንኛውም ሴንቴንስ ምን ይባላል? ስቴትመንት ወይም ፕሮፖዚሽን ይባላል ማለት ነው። ሶ 1 2 3 ወይም ደግሞ 123 ኢዝ ፕራይም ነምበር፣ 1 2 3 123 ኢዝ ፕራይም ነምበር ይላል። አሁን ይሄ ትሩ ወይም ፎልስ ልትሩት የምችሉት ነገር ነው። ፕራይም ነምበር ምን ማለት ነው? ፕራይም ነምበር ማለት ለአንድና ለራሱ ብቻ የሚካፈል ማለት ነው። ለምሳሌ 123ን በምታዩበት ጊዜ ለአንድና ለራሱ ለ123 ብቻ ነው የሚካፈለው፣ ለሌላ አይካፈልም። ለዚህ ብቻ ከሆነ ትሩ ማለት 123 ፕራይም ነምበር ከሆነ ትሩ ይባላል፣ ካልሆነ ደግሞ ፎልስ ይባላል ማለት ነው። ስለዚህ ምንድን ማለት ነው? እኔ ስቴትመንት ነው ማለት ነው። ነገር ግን አሁን 1 2 3 ሲደመሩ 6 ነው የሚመጣው። ስለዚህ ያለ ቀሪ ለ3 ይካፈላል ማለት ነው። 123ን ለ3 ብናካፍለው ስንት ይመጣል? 41 ነው የሚመጣው፣ 41 ይመጣል ማለት ነው። ስለዚህ ፕራይም አይደለም ማለት ነው፣ 3 ለ3 ስለሚካፈል ማለት ነው። ስለዚህ ይሄ ምን ይሆናል ማለት ነው? ስቴትመንት ነው፣ ግን ምንድነው ኢንዲኬት አድርጉ ስለሚል ፎልስ ይሆናል ማለት ነው። ዜሮ ኢዝ አንኢቨን ነምበር ይላል። ይሄም እንደዛው ስቴትመንት ነው መባል ይችላል። ይሄ ነው መልቲፕላይ 5x ምናምን ባይ። አሁን ይሄ 5x ፕላስ 2ን በ3 አባዙት ነው የሚለው። ይሄ አሁን ኮማንድ ነው አይደል? ምንም እንትን ትእዛዝ ነው እንጂ ትሩ ወይ ፎልስ ልትሉት አትችሉም። በቃ አባዙት ነው የሚለው ከተባዛ በኋላ የሚለው ነገር። ስለዚህ ይሄ ምን አይደለም ማለት ነው? ስቴትመንት አይደለም። ዋት አን ኢምፖሲብል ኩዌሽን። አሁን የሆነ አግራሞት ነገር ነው እና አሁን ይሄ ምንድን ነው እንትን አይደለም፣ ስቴትመንት አይደለም ማለት ነው። አሁን እዚህ ጋር የሆነ ምን አይነት እንትን ምናምን ብሎ ነው የተገረመው አይደል? ስለዚህ እንትን አይደለም ማለት ነው፣ ይሄ ስቴትመንት አይደለም። ትሩ ወይ ፎልስ ልትሉት የምትችሉት ነገር አለ። እሺ፣ ሁለተኛ ስቴት ኔጌሽን ኦፍ ኢች ኦፍ ዘ ፎሎዊንግ ስቴትመንት ይላል። ኔጌሽን ማለት ደግሞ ኖት ማድረግ ማለት ነው፣ መገልበጥ። ለምሳሌ ሩት ዊዝ ራሽናል ነበር ይላል። ስለዚህ ኢዝ ኖት ታደረጉታላችሁ፣ ሩት ዊዝ ኖት። ዜሮ ኢዝ ኖት ይላል አይደል? ሶ ኢዝ ብላችሁ ታደረጉታላችሁ ማለት ነው። ኔጌሽን ስታደረጉ ዜሮ ኢዝ ኔጌቲቭ ኢንቲጀር። 111 ኢዝ የፕራይም ነምበር ይላል። ኢዝ ኖት ብላችሁ መጻፍ ማለት ነው። ሶስተኛው ላይ ሌት ፒ 15 ኢዝ አን ኦድ ነምበር ይላል። ፒ ምንድን ነው ማለት ነው? 15 ኦድ ነምበር ነው አለ። አሁን ስቴትመንት ነው፣ ትሩ ወይ ፎልስ ልትሉ ትችላላችሁ ማለት ነው። ኪው ደግሞ 21 ኢዝ ፕራይም ነምበር አለ። ሶ እነዚህን እንደ እንትን እንይዝና እንደ ኢንፑት ወይም ደግሞ ጊቭን ናቸው ማለት ነው። ስቴት ኢች ኦፍ ዘ ፎሎዊንግ ኢንወርድስ ኤንድ ዲተርማይን ትረስ ቫሉ ይላል። በወርድ ኤክስፕረስ አድርጓቸው ነው ይሄ ኮኔክቲቪ ምንድነው? ኮኔክቲቪ ነው የሚባለው። ይሄ ምንድነው የሚባለው? ኦር ነው የሚባለው አይደል? ስለዚህ ምን ይሆናል? ፒ ኦር ኪው ነው አይደል የተባለው። ስለዚህ ፒ ማለት ምንድነው? 15 ኢዝ አን ኦድ ነምበር ኦር 21 ኢዝ ፕራይም ነምበር ትላላችሁ ማለት ነው። ኦር በሚለው ታያላችሁ። በኤንድም ሲሆን ልክ እንደዛው 15 ኢዝ አን ኦድ ነምበር ኤንድ 21 ኢዝ ፕራይም ነምበር ትላላችሁ ማለት ነው። ትረስ ቫሊዩን ከተባለ አሁን እዚህ ጋር 15 ኦድ ነምበር ነው። አዎ ትሩ ነው። ስለዚህ ትሩ ነው ፒ ማለት ነው። ኪውስ 21 ኢዝ ፕራይም ነምበር 21 ፕራይም ነምበር ነው አይደለም፣ ፎልስ ትላላችሁ ማለት ነው። ምክንያቱም ለሶስት ይካፈላል 21። ሶ ትሩ ኦር ፎልስ ሲሆን ምንድን ነው የሚሆነው? ትሩ ነው የሚሆነው። ትሩ ኤንድ ፎልስ ሲሆን ምንድን ነው የሚሆነው? ፎልስ ነው የሚሆነው ማለት ነው። ልክ እንደዛው እንትኖችንም መግለጽ ትችላላችሁ። ሲ ላይ ይቺ ኔጌሽን ነች አይደል? ሶ ኖት ፒ ታደርጋላችሁ ማለት ነው። መጀመሪያ ኖት ፒ ስናደርግ፣ ኖት ፒ በምናደርግበት ጊዜ ይህንም ፒ ኖት ማድረግ ነው። 15 ኢዝ ኖት አን ኦድ ነምበር። ከዛ በኋላ ምንድን ነው በኦር ነው የተያዘው። ኦር 21 ኢዝ የፕራይም ነምበር ይሆናል ማለት ነው። ሶ 15 ኢዝ ኖት ስንል አሁን እዚህ ጋር ፎልስ የነበረው ትሩ ይሆናል ማለት ነው። ሶ ትሩ ኦር ሆኖ እያያዘል ማለት ነው። ገብታችኋል? ከዛ እንትኑን መስራት ቀላል ነው። ዲ ላይ ያለው ፒ ኤንድ ኖት ኪው ይላል። ፒ 15 ኢዝ አኖድ ነምበር፣ ከዛ ኤንድ ትሉና ቲዌኒ ዋን ኢዝ ኖት ፕራይም ነምበር ትላላችሁ ማለት ነው። ሶ 15 ኢዝ አኖድ ነምበር የሚለው ትሩ ነው። ከዛ በኤንድ የተያያዘው ደግሞ ኖት ኪው ነው። ኖት ኪው 21 ፕራይም ነምበር ነው የሚለው መጀመሪያ ምን ነበር? ፎልስ ነበረ። አሁን ትሩ ይሆናል። ትሩ ኤንድ ትሩ ደግሞ ሲሆን ትሩ ነው የሚሆነው ማለት ነው። ይሄ ትረስ ቫሊዩ። እሺ ኢ ላይ ያለው እሺ፣ ኢን እናንተ ስሩ፣ ኤፍንም ስሩ፣ ጂን ልስራላችሁ። ኖት ኪው ኢምፕላይስ ኖት ፒ።
not cube ምንድነው 21 is prime number ነበር 21 is not prime number if ብላችሁ ነው የምትጀምሩት በimplies ከተያዘ if 21 is not prime number then ትሉና 15 is not a not number ይሆናል ማለት ነው then not cube ምን ነበር cube መጀመሪያ ምን ነበር false ነበር ስለዚህ not cube ሲሆን true ይሆናል true implies p ምን ነበር true ነበር true implies false ይሆናል not p ስለሚሆን ማለት ነው then trust value ምን ይሆናል ማለት ነው false ይሆናል ማለት ነው በዚህ መልኩ ተሰራላችሁ እንደተግባባን ተስበረጋለሁ completes the following trust table ይላል p እና q ተሰጥቷቸዋል እሺ not q ሲሆን ይሄንን መገልበጥ ነው true false ነበር false true ማለት ነው p and not q ይላል so p እና ይሄን not q ነው ማለት ነው በend መታየዙት true and false ሲሆን ምንድነው and false ካለ false ነው true and እቺ true ነች አይደል ምን ይሆናል true ሁለቱም true ከሆነ true ነው false and false ካለ ያው false ነው ማለት false and false ካለ false ነው ስለዚህ እንደዚህ ይሆናል ማለት ነው ቀጣዩ ኤክሰርሳይዝ ቀጣዩ ሁለተኛ ኤክሰርሳይዝ ደግሞ ይሄ ነው for statement pqr ይላል use trust table to show that each of the following pairs of statements are logically equivalent መሆናቸውን trust table ሰርታችሁ አሳዩ ነገር ነው ከዚህ ውስጥ አንዱን ብቻ ልስራላችሁ ዲን ስራላችሁ ሶ መጀመሪያ pqr ነው አይደል 3 ናቸው ማለት ነው 3 ከሆኑ 8 possible entries ናቸው የሚኖሩት p q r እንልና ከዛ በኋላ እንደዚህ ላደርገውና እንትሉን true ይሄ ብቻ ደግሞ አይታይም እሱ እሺ true አራት ከዛ አራት false ትንሽ ከፍተል 2 3 አራት ከዛ ደግሞ ሁለት አደረጉታላችሁ true false true false ከዛ አንዳንድ true false እንለዋለን ማለት ነው ከዚህ በኋላ ምን እናደርጋለን እዚህ ጋር ያሉትን ዲ ላይ ያሉትን p implies q or r ይላል አይደል ስለዚህ q or r እንስራ q or r እቺ የመጀመሪያቱን እንግዲህ ከዛ p implies አድርገን ከሱ ጋር እንሰራዋለን ማለት ነው q o r or r ሲሆን ምን ይሆናል true እና true ከሆነ እዚህ ጋር or ከሆነ ምን እንደሚሆነው or ከሆነ ሁሌም አንድ true ካለ በቃ በቂ ነው ስለዚህ q እና r ነው ስለዚህ true ይሆናል ይሄኛውም true ይሆናል ይሄኛውም አንድ true አለው true ይሆናል ሁለቱም false ሲሆኑ false ይሆናል ማለት ነው አሁን true ይልና መጨረሻ ላይ ምን ይሆናል ሁለቱም false ስለሚሆኑ መጨረሻ ላይ false ይሆናል ማለት ነው so false ይሆኑበትን እንድች circle አድርጋት እንዲመሰስል እናንተ ወረቀት ስለምትሰሩ ብዙ አትቸገሩም ያስባለሁ ከዛ ምንድነው የሚለን p implies q or r ይላል እሺ እሱን በኋላ እንሰራዋለን ወይስ እዚህ ልስራው በኋላ እንሰራዋለን እሺ ሌላ ማነው not r እና ከዛ በኋላ implies ብሎ p implies q ነጭ ነገር አንዴ ነው q ነጭ እሺ ሶ ምን እናደርጋለን አሁን እዚህ ጋር p implies q እንሰራለን ማለት ነው ሶ p implies q እንሰራለን አንድ ቴብል ኮንስትራክት እናደርጋለን እንደችል አርዘማት ወይ እንደዚህ ሳይዙን ልቀንሰው ሳይ p implies q ነው በመሰራበት ጊዜ p ማለት ይሄ ነው implies q ነው ይሄ true implies true በጥቁል አርጎሽ true implies true implies false ይሆናል ሶስተኛው ላይ true implies false አሁንም false ይደገማል false implies true እነዚህ አራቱ false ስለሆኑ ከዚህ በኋላ ያሉት ምን ይሆናል ማለት ነው ሁሉም true ይሆናል እዚህ ጋር if ላይ መጀመሪያ ላይ ያለው false ነው ከጀመረ ከዛ በኋላ ያለው በimplies ሲሆን ሁሉም true ስለሚሆን ችግር የለውም ሶ ሁሉም ትሩ ይሆናሉ ማለት ነው አራቱም ትሩ ይሆናሉ ማለት ነው ዘን አሁን ፎልስ ይሆኑበትን አሁንም እናከባለን ሁለቱ ላይ ፎልስ ነው ማለት ነው እነዚህ ላይ እሺ ሶ አሁን እዚህ ጋር የመጀመሪያው ላይ p implies q or r በሚለው እንስራ እቺን አሁን እንደዚህ በቢጫ ላርግላችሁና p implies q or r ነው የሚለው በimplies እና ያይዛትችን ሶ አሁን ምን ሰራው የትኛው ነው ማለት ነው እቺን ያጡን ሁለቱን በimplies ያይዘን ማለት ነው ስለዚህ እዚህ ጋር p implies ብለን በኦሬት ያዘችሁን ማለት ነው ሶ ይሄን አንድ ቴብል ኮንስትራክት አርክ ከዛ ደግሞ የኛውንም እንደዚህ ቼክ እናደርጋለን እሺ p implies ነው የሚለን ከዛ ከዚህኛው ይሄ ፈርስት ኮለም ላይ ያለውን ከፎርስ ኮለም ላይ ካለው ማለት ነው true implies true አሁን የመጀመሪያው ስራችን true implies true ነው የምናደርገው ማለት ነው እዚህ ጋር እስቲ true እሺ ልክ ነኝ true implies true ምን ይሆናል true ይሆናል true implies true ይሆናል true implies true ነው አሁንም true ይሆናል true implies false ይሆናል ከዛ ሙሉ false ናቸው ስለዚህ አራቱም true ይሆናሉ ማለት ነው አራቱም true ይሆናሉ አራቱንም true እናደርጋለን ከዛ ይሄ የመጀመሪያውን ጨረስን ማለት ነው አሁን እዚህ ጋር
የመጀመሪያው ፓርት ላይ ያለው ይሄ እንትኑ እንትኑ ይሄ ስቴትመንቱ ማለት ነው ሎጂካሊ ትሩ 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 ሶስት ትሩ ከዛ ፎልስ ከዛ ደግሞ አራት ትሩ ነው ያለው የመጀመሪያው ይሄ ነው አሁን ኢኩቫለንት መሆናቸው ኖራል ቼክ አድርጎ የተባለው ሶ ሁለተኛው ደግሞ እናያለን ኤንድ ዳብሊው ቴስተን እነዚህ ቺኔቱ ነጭር ሁለተኛው ከኖት አር ጋር ኖት አር ኢምፕላይስ ብለን ከማን ጋር ነው የምናደርገው ከዚህኛው ፓርት ጋር ማለት ነው አምስተኛ ላይ ካለው ኮለመን ጋር ሶ ኖት አር ሲል አሁን እዚህ ጋር ኖት አርን እንዘራለን ፎልስ ትሩ ፎልስ ትሩ ፎልስ ትሩ ያደርጋችሁ ማለት ነው ሶ ፎልስ ኢምፕላይስ ትሩ ምን እንደሚሆነው ትሩ እሺ እዚህ ጋር ትሩ ኢምፕላይስ ምን እንደሚሆነው ይሄ ትሩ ነው ትሩ ነው የሚሆነው እሺ ቀጣዩ ትሩ ነበር ፎልስ ይሆናል ፎልስ ኢምፕላይስ ምን ይሆናል ፎልስ ኢምፕላይስ ፎልስ ትሩ ነው የሚሆነው ቀጣይ እዚህ ጋር ፎልስ ነበር ኖት ሲሆን ትሩ ይሆናል ትሩ ኢምፕላይስ ፎልስ ይሆናል which is equals to ፎልስ ይሆናል ማለት ነው ከዛ በኋላ ትሩ ነበር ፎልስ ሲሆን የኛው ፓርት ትሩ ይሆናል ኖርማል ነው ፎልስ የነበረው ትሩ ሲሆን ኖት አር ያደርኩኝ ስለሆነ ቦታ ስለበቃኝ እንጂ ኖት አርን እናንተም ትሰራላችሁ ማለት ነው እናንተ በምትሰሩበት ጊዜ እያንዳንዷን እዚህ ጋር ያለችዋን በሙሉ ትሰራላችሁ ኖት አር ፎልስ ነው ትሩ ይሆናል ትሩ ኢምፕላይስ ትሩ ሲሆን ምን ይሆናል ትሩ ይሆናል ይሄ ቀጣይ ፎልስ ይሆናል ፎልስ ኢምፕላይስ ትሩ ሲሆን አሁንም ትሩ ይሆናል ይሄ ፎልስ ነው ትሩ ሲሆን ኖት ሲሆን ትሩ ኢምፕላይስ ትሩ ትሩ ይሆናል ስለዚህ ሁለቱም እንደናቸው ተመሳሳይ ናቸው ይሄም ትሩ ትሩ ስለሚሆን ማለት ነው እንደምታዩት እዚህ ጋር ብቻ ነው ሁለቱም ፎልስ ሲሆኑት ከዛ ውጭ ሁሉም ትሩ ናቸው ሶ ምንድናቸው ማለት ነው ኢኩቫለንት ናቸው ማለት ነው ኒት አድርጌ ብሰራላችሁ ደስ ይለኛል ግን እዚህ ጋር ቦታው ስላልበቃኝ ነው ቴብል ኮንስትራክት ማድረግ ያን ያክል የሚያምታታ ነገር ስላልሆነ አንደርስታንድ አድርጉኛላችሁ ያስባለሁ ሁለተኛ ፎር ስቴትመንት ፒ ኪው እና አር ሾው ዛት ዘ ፎሎዊንግ ኮምፓውንድ ስቴትመንትስ አር ቶቶሎጂ መሆናቸውን ያሳዩ ይላል እሺ ሞር ውስብስብ የሚመስለኝ ሲ ነው ሲ እንስራላችሁ አሁንም ፒ ኪው አር አጠፋሁት እሺ አነስ ስላደርገውና የአሁኑን እንኳን ጸዳድጌ ብሰራላችሁ ፒ ኪው አር እንትኖቹን በቀይል አድርገውና ትሩ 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 ፎልስ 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 ቀጣዩን በሰማያዊ ላርጋሽ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ቀጣዩን ጥቁር ላርገው ኦ ትሩ ፎልስ ትሩ ፎልስ ለቀለኩት እንዲምና ሶሪ ትሩ ፎልስ ፎልስ ትሩ false false true false true false true true false ماشي ከዚህ በኋላ ምን እናረጋለን እዚህ ያረጋሽ ከዚህ በኋላ ምን እናረጋለን እዚህ ጋር የተሰጡት የትኛውን የመረጥኩላችሁ ሲ ላይ ያለው ነረን ቶቶሎጂ መሆኑን ነው አሳዩ የተባለው ቶቶሎጂ ማለት መጨረሻ ላይ ያለው ሙሉ true መሆናቸውን ነው የምናሳየው so p implies q እንሰራለን መጀመሪያ p implies q ምንድነው ነው ቦታ እሺ እንደዚህ እናርክ ቦታ እንዲበቃኝ ማለት ነው p implies q ማለት እቺኛይቱ p implies q ማለት አራት ማዘን እሺ p implies q ማለት ሶ አራት ማዘን እናንተ አሁን አንደርስታንድ አድርጉት ሶ p implies q ወንስ እንሰራ true implies true true ይሆናል true implies true true ይሆናል true implies false false ነው ይሄም false ነው ከዚህ በኋላ አራቱም false ስለሆኑ አራቱም true ይሆናሉ ማለት ነው ያው ስለ implication ስለምታውቁ መጀመሪያ ላይ ያለው false ከሆነ ቀጥሎ ያለው ምንም ሆነ ምንም ያው ትሩ ነው የሚሆነው ማለት ነው እሺ ቀጣዩ q implies r ነው q implies r ደግሞ መስመር ላርጋት መስመር so q implies r እንስራ q implies r true implies true ባትሪ true implies true ምን ይሆናል true true implies false false true false implies true false እሺ ይሄ ሁለቱም true true ይሆናሉ true implies true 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 implies false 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 እሺ ይሄ ሁለቱም true true ይሆናሉ ቀጣዩ ከለሩን ልቀይረው እሺ ፒ ኢምፕላይስ አር ፒ ኢምፕላይስ አር ማለት እነዚህ ሁለቱ ማለት ነው ፒ ኢምፕላይስ አር በመናረግበት ጊዜ ትሩ ኢምፕላይስ ትሩ ነው ፒ ኢምፕላይስ አርን ኦል አርጋት ሶ ኦን አርገው ማለት ነው እሺ ፒ ኢምፕላይስ አር ፒ ኢምፕላይስ አር ትሩ ኢምፕላይስ ትሩ ትሩ ነው ትሩ ኢምፕላይስ ፎልስ ፎልስ ነው ትሩ ኢምፕላይስ ትሩ ትሩ ነው ትሩ ኢምፕላይስ ፎልስ ፎልስ ነው ፎልስ ናቸው አራቱም ስለዚህ አራቱም ትሩ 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 ይሆናሉ ማለት ነው ከዚህ በኋላ ማገናኘት እነዚህን ማገናኘት ሶ የመጀመሪያው ይሄ ትልቁ በብራኬት አንድ ላይ ያሉት እነዚህ ናቸው እነዚህን አንድ ላይ እንጨርሳለን ማለት ነው ያ ማለት ነው ይሄ ሬክታንግል ያደረኩትን
ከመስመሩ ጋር በምን አያይዘዋለሁ? በኤንድ አያይዘዋለሁ ማለት ነው። ሶ ይሄ ሬክታንግል ኤንድ ምን ይሆናል? ላይኑ ይሆናል ማለት ነው። ኤንድ ደግሞ ሲሆን ሁለቱም ትሩ ሲሆኑ ብቻ ነው ምን የሚሆነው? ትሩ የሚሆነው ማለት ነው። ሶ አሁን ከለር ይሄን እናደርገውና ሁለቱም ትሩ ሲሆን ብቻ ነው ትሩ የሚሆነው። አሁን ማንና ማን ነው እየሰራ ያለሁት? ይሄን ሬክታንግሉንና መስመሩን አይደል? ሬክታንግሉንና መስመሩ ማለት ነው። ሁለቱም ትሩ ሲሆን ብቻ ትሩ ይሆናል። ስለዚህ መጀመሪያው ላይ ሁለቱም ትሩ ናቸው አይደል? አሁን ይሄንን በኤንድ እየሰሩ ያለሁትን ማን ላርገው? ትሪያንግል ላርገው። እሺ ሶ ትሪያንግል እናርገውና ሶ ትሪያንግላችን ምን ይሆናል? ሁለቱን አሁን በኤንድ ማያያዝ ማለት ነው። በኤንድ ትሩ ኤንድ ትሩ ሲሆን ምን ይሆናል? ትሩ ይሆናል። ትሩ ኤንድ ፎልስ ፎልስ ይሆናል። አንድ ፎልስ ካለ በቃ ፎልስ ነው የሚሆነው። ትሩ ከዛ ፎልስ፣ ትሩ ፎልስ፣ ወይም ፎልስ ትሩ ምናምን ነገር ካለ በቃ ፎልስ ይሆናል ማለት ነው። ቀጣዩ ፎልስ ትሩ፣ ፎልስ ትሩ ይላል አይደል? ስለዚህ ሁለቱም ፎልስ ፎልስ ናቸው ማለት ነው። ቀጣይ ትሩና ትሩ ናቸው፣ ትሩ ይሆናል። ትሩ ፎልስ፣ ይሄ ምን ይሆናል? ፎልስ ይሆናል። ትሩ ትሩ፣ ትሩ ትሩ ይላል አይደል? ስለዚህ ሁለቱም ትሩ ትሩ ይሆናሉ ማለት ነው። እሺ ከዛ በኋላ ይሄ ትሪያንግሉ ከማን ጋር ነው የሚሆነው? ከኦ ጋር ይሆናል ማለት ነው። በማን? በኢምፕላይስ። አሁን ትሪያንግላችን ኢምፕላይስ ዊዝ ከማን ጋር ይሆናል ማለት ነው? ከኦ ጋር። ይሄ ነገር ካልተመቻችሁ እያምታተባችሁ ከሆነ ሶሪ፣ እሺ እንትን ማድረግ ትችላላችሁ። እንደዚህ እኔ ያልኳቸውን ምናምን እነሱ እናስተካክላችሁ እንትን በሉ። ቦታው ብዙ ስላልበቃኝ ነው፣ ይቅርታ። ዘን አሁን ምንድን ነው ማለት ነው? ትሪያንግላችንን ከማን ጋር ነው የምሰራው? ትሪያንግሉ ኢምፕላይስ ዊዝ ከማን ጋር? ከኦ ጋር ይሆናል ማለት ነው። ከዚህኛው ኮለመን ጋር። ከዚህ በኋላ የምናደርጋለን ይሄ ትሩ ወደዚህ ያደርጉት ኢምፕላይሱን ማለት ነው። ወደዚህ ዳይሬክሽን ትሩ ኢምፕላይስ ትሩ ምን ይሆናል? ትሩ። ፎልስ ኢምፕላይስ ይሄ ትሩ ይሆናል። ፎልስ ኢምፕላይስ ትሩ ይሆናል። ፎልስ ኢምፕላይስ ትሩ ይሆናል። ትሩ ኢምፕላይስ ትሩ ትሩ ይሆናል። ፎልስ ኢምፕላይስ ትሩ ትሩ ይሆናል። ትሩ ኢምፕላይስ ትሩ ትሩ ይሆናል። ትሩ ኢምፕላይስ ትሩ ትሩ ይሆናል። እንደምታዩት መጨረሻ ላይ ያለው ኮለመን ሁሉም ምን ሆኑ? ትሩ ሆኑ። እሺ ሁሉም ትሩ ከሆኑ ምን ይባላል ማለት ነው? ቶቶሎጂ ይባላል ማለት ነው። እንደተግባባን ተስፋ አደርጋለሁ። ቦታ ለመቆጠብ ብዬ ነው፣ ይቅርታ ካስደበርኳችሁ። ሶ እናንተ ሌሎችንም እንደዚህ መስራት ትችላላችሁ ማለት ነው። ፎር ስቴትመንት ፒክ ዩር ኮንትራዲክሽን መሆናቸውን ያሳዩ ኤንድ ሾ አድርጉ። አራተኛው ላይ ራይት ኮንትራ ፖዚቲቭ ኤንድ ኮንቨርስ ኦፍ ዘ ፎሎዊንግ ኮንዲሽናል ስቴትመንት ይላል። ኮንትራ ፖዚቲቭ ምናምናምን እነዚህ ስቴትመንቶቹ፣ ኮንትራ ፖዚቲቭ ምን ማለት ነው፣ ኮንቨርስ ምን ማለት ነው የሚለውን ማስታወስ ነው። ኮንትራ ፖዚቲቭ ስትሉ ለምሳሌ ፒ ኢምፕላይስ ኪው ከነበረ ኮንትራ ፖዚቲቭ ስትሉ ምን ማድረግ ነው? ቦታውን ታቀያይራላችሁ። ካቀያየራችሁ በኋላ ምን ማድረግ ነው? መጀመሪያ ኮንቨርስ። ኮንቨርስ ማለት ያው ኪው ኢምፕላይስ ፒ ማለት ነው፣ ኮንቨርስ። ኮንትራ ፖዚቲቭ ደግሞ ሲሆን ይህንን ኖት ኖት ማድረግ ማለት ነው፣ ኮንቨርሱን ማለት ነው፣ ኔጌሽን ነገር ማድረግ። ስለዚህ ምን ይሆናል ማለት ነው? አሁን እዚህ ጋር ኢፍ ኢት ኢስ ኮልድ ዘን ዘ ሌክ ኢዝ ፍሮዝን ይላል። ሶ ኮንቨርሱ ምን ይሆናል? ኢፍ ዘ ሌክ ኢዝ ፍሮዝን ዘን ኢትስ ኮልድ። ይሄ ምን ይባላል? ኮንቨርሱ። ኮንትራ ፖዚቲቭ ደግሞ ምን ይሆናል? ኢፍ ዘ ሌክ ኢዝ ኖት ፍሮዝን ዘን ኢትስ ኖት ኮልድ ይሆናል ማለት ነው። ቢላይ ያለው ኢፍ ሰለሞን ኢዝ ሄልዚ ይላል አይደል? አሁን ይሄ ፒ ነው ማለት ነው። ዘን ሂ ኢዝ ሃፒ ይላል ኪው። ኮንቨርሱ ሲሆን ማቀየር ነው ቦታ። ኢፍ ሰለሞን ኢዝ ሃፒ ብላችሁ ትጀምሩና ዘን ሂ ኢዝ ሄልዚ፣ ይሄ ኮንቨርስ ሆነ ማለት ነው። ኮንቨርስ ነው ያልኳችሁ። ከዛስ ኮንትራ ፖዚቲቭ በሚሆንበት ጊዜ፣ ኮንትራ ፖዚቲቭ በሚሆንበት ጊዜ ኮንቨርሱን ኖት ኖት ማድረግ ልክ ኢንቨርስ ብትባሉ አሁን እንደምታደረጉት ያለውን ስቴትመንት ኖት ኖት ነው የምታደረጉት ባለበት። ኮንትራ ፖዚቲቭ ሲሆን ግን ኮንቨርሱ ነው ኖት ኖት የምታደረጉት ማለት ነው። ሶ ኢፍ ሰለሞን ኢዝ ኖት ሃፒ ዘን ሂ ኢዝ ኖት ሄልዚ ትላላችሁ ማለት ነው። ኢፍ ኢት ሬንስ ትግስት ዳዝ ኖት ቴክ ወክ ይላል አይደል? ይህን የምንታደረጉት አላችሁ ኮንቨርሱን ስታደረጉ ኮንቨርሱን ማቀየር ነው። ኢፍ ትግስት ኢዝ ኖት ቴክ ወክ ዘን ኢትስ ሬን ትላላችሁ። ይህንን ኖት ኖት ስታደርጉ ደግሞ ኢፍ ትግስት ዳዝ ኖት የሚለውን ኢፍ ትግስት ዳዝ ቴክ ኤወክ ብላችሁ ትጀምሩና ዘን ኢትስ ኖት ሬን ኢትስ ኖት ሬን ብላችሁ እንትን ታደርጉታላችሁ፣ ትጨርሳላችሁ ማለት ነው። እሺ ቀጣይ ስድስተኛው ላይ ሰፖዝ ዛት ዘ ስቴትመንትስ ፒ ኪ ዋር ኤንድ ኤስ አር አሳይንድ ዘ ትረስ ቫሊውስ ኦፍ ፒ ትሩ ነው ኪው ፎልስ አር ፎልስ እና ኤስ ትሩ ነው የተባል ነው ማለት ነው የተሰጠን። ፋይንድ ትረስ ቫሊ ኦፍ ኢች ኦፍ ዘ ፎሎዊንግ ስቴትመንት ይላል። ሶ አሁን እዚህ ጋር ለምሳሌ በኦር ተያይዘዋል ፒ እና ኪው ማለት ነው። ትሩ እና ፎልስ በኦር ከተያያዙ አንድ ትሩ ካለ ትሩ ነው። ዘን ትሩ ከዛ ኦር ደግሞ አሁንም እዚህ ጋር አር ምንም ይሁን ምንም ያው እዚህ ጋር ማወቅም ባያስፈልገንም አንድ ትሩ ካለ ማለት ነው። ስለዚህ ምን ይሆናል? ትሩ ይሆናል ማለት ነው። እንደዚህ በቀላሉ መስራት ትችላላችሁ። አር አሁን ለምሳሌ ምንድን ነው አር እዚህ ጋር ፎልስ ነው አይደል? ሶ እዚህ ጋር ፎልስ ብሎ ኢምፕላይስ እዚህ ጋር ምንም ያለው ምንም ይሁን ምንም
ችግር የለውም በቃ አሁን እዚህ ጋር ትሩ መሆኑን እናውቃለን ማለት ነው። እናንተ ግን ያው ችግር የለውም አትሉም አይደል? ትሰራላችሁ ግዴታ እየሰራችሁ ማለት ነው። ሶ በዚህ መልክ የቱን ልስራላችሁ መስላችሁ? ኤችን ልስራላችሁ። ትንሽ እንትን ካለ ለምሳሌ ኪው ኤንድ ኖት ኤስ ይላል አይደል? ኪው ምንድን ነው? ኪው ፎልስ ነው። ሶ ፎልስ ኤንድ ካለ አሁን እዚህ ጋር አንድ ፎልስ ካለ በቂ ይበቃናል። ሶ እዚህ ጋር ኖት ኤስ የሚለውንም መጠቀም ትችላላችሁ። ኖት ኤስም ፎልስ ነው። ፎልስ ኤንድ ፎልስ ምን ይሆናል? ፎልስ ይሆናል። ፎልስ ኢምፕላይስ ብሎ እዚህ ጋር ያለው ምንም ይሁን ምንም ትሩ ነው የሚሆነው። ግን ለመስራት ያክል ምን ይሆናል? ፒ ማለት ምንድን ነው? ትሩ ነው። ኤስ ማለት ትሩ ነው። ትሩ በኢምፕላይ ሲሆን ምን ይሆናል? ትሩ ነው የሚሆነው። ሶ ፎልስ ኢምፕላይስ ትሩ ሲሆን ምን ይሆናል ማለት ነው? ይሄ ትሩ ይሆናል ማለት ነው። ሌላ ማን ልስራላችሁ? ጄ ያለው አይደል? ጄ እሺ። አር ኤንድ ኤስ ነው የሚለው አሁን የመጀመሪያውን የመጨረሻው ናቸው አይደል? ትሩ ፒ ናይስ ኪውና አር ምንድን ናቸው? ፎልስ ናቸው። እንደዛ ነው የሚለው ሁለቱ ፎልስ ናቸው። ኪውና አር እሺ። አር ኤንድ ኤስ ነው የሚለው አር ምንድን ነው? አራችን አሁን እዚህ ጋር ፎልስ ነው። በኤንድ ከተያያዘ ፎልስ ይሆናል ማለት ነው። ሙሉ ፎልስ ኢምፕላይስ ብለን ከዛ በኋላ ይህን ነው የምንበት ነው። መጀመሪያ ይችን እንሰራለን ማለት ነው። ኖት ኪው ከዛ ኦር ነው የሚለው ኪው ምንድን ነው? አሁን ፎልስ ነው። ፎልሱ ኖት ሲሆን ትሩ ይሆናል። ትሩ እዚህ ጋር ኦር ከሆነ ምን ይሆናል ማለት ነው? ይህ ነገር ትሩ ይሆናል ማለት ነው። ዘን ፒ ኢምፕላይስ ትሩ። ፒ ምንም ይሁን ምንም ኢምፕላይስ ብሎ ትሩ ከሆነ ምን ይሆናል ማለት ነው? ይሄ ትሩ ነው የሚሆነው። ስለዚህ ፎልስ ኢምፕላይስ ትሩ ይሆናል። ፎልስ ኢምፕላይስ ትሩ ደግሞ ትሩ ይሆናል ማለት ነው። በጣም እጥርጥር እንዳደረጉባችሁ ይገባኛል፣ ግን እናንተ እያንዳንዱን እየበተናችሁ ትሰራላችሁ። ሰባተኛ ሰፖዝ ዘ ቫሊዩ ኦፍ ፒ ኢምፕላይስ ኪው ኢስ ትሩ ዋት ካን ቢ ሴድ አባውት ዘ ቫሊዩስ ኦፍ ኖት ፒ ምንድን ነው ኤንድ ኪው ከዛ በኢምፕላይ ፒ ኦር ኪው ይላል። አሁን እዚህ ጋር ፒ ኢምፕላይስ ኪው ትሩ ከሆነ ይሄ ፎልስም ሊሆን ይችላል ትሩም ሊሆን ይችላል። ፒ ኪው ደግሞ ያው ይሄ ትሩ ከሆነ ግዴታ ይሄ ትሩ ይሆናል ነገር ነው አይደል? አሁን እዚህ ጋር በዚህ ላይ ብቻ ዲፔንድ ሆነን እዚህ ጋር ያለውን ነገር በእርግጠኝነት መናገር አንችልም፣ ይሄ ትሩ ከሆነ ማለት ነው። ነገር ግን ይመስለኛል ጥያቄው እንደዚህ ከሆነ ምንም ማለት አንችልም፣ ያው ግዴታ ቴብል መስራት አለብን ነው። በዚህ ትሩ ከሆነ ሲመስለኝ ግን ይሄ ፎልስ ነው ለማለት የፈለጉት ማለት ነው። ፎልስ ከሆነ ምንድን ነው አንድ እንትን ብቻ ስለሆነ ያለው ትሩና ፎልስ ሲሆን ነው። ስለዚህ ፒ ትሩ ነው፣ ኪው ፎልስ ነው የሚለውን ሂንት እናገኛለን ማለት ነው። ፎልስ ከሆነ ሶ ትሩ ከሆነ ምንም ማለት አንችልም ብዬ ነው ማልፈው፣ ግን ፎልስ ነው ይመስለኛል ጥያቄውን ማለት የፈለጉት ማለት ነው። ፎልስ በሚለውን ይኸው። ሶ ፎልስ ከሆነ አሁን እዚህ ጋር ፒን እርግጠኛ እናውቃለን ማለት ነው፣ ትሩ ነው። ኪው ደግሞ እርግጠኛ ፎልስ ነው ማለት ነው። ሶ ኖት ፒ ስንል ፎልስ ይሆናል። ፎልስ ከዛ ኤንድ ኪው ይሆናል። ኪው ምንድነው? ፎልስ ነው። ሶ ፎልስ ኤንድ ፎልስ ሲሆን ምን ይሆናል? ፎልስ ይሆናል ማለት ነው። ፎልስ ከዛ ባኢምፕላይ ይሆንና ፒ እና ኪው ናቸው አይደል? እዚህ ጋር ኦር ፒ ኦር ኪው፣ ፒ ኦር ኪው ከሆነ ሁለቱም ፎልስ ከሆነ ብቻ ነው ፎልስ የሚሆኑት። አንዱ ትሩ ከሆነ ምንድን ነው ማለት ነው? ትሩ ነው። ሶ አሁን እዚህ ጋር ፒ ምን መሆኑን እናውቃለን? ትሩ መሆኑን እናውቃለን። ስለዚህ ምንድን ነው ማለት ነው? ትሩ ነው የሚሆነው ማለት ነው። ሶ እዚህ ጋር ትሩ ሲሆን ባኢምፕላይስ ሁለቱ ኦፖዚት ማለት የተለያዩ ከሆኑ ምን ይሆናል ማለት ነው? ፎልስ ይሆናል። ስለዚህ ምን ማለት እንችላለን ማለት ነው? ፎልስ መሆኑን ማወቅ እንችላለን ብለን እንደመድማለን። ሰባተኛውን ይሄ ፎልስ ከሆነ ነው የምላችሁ፣ ትሩ ከሆነ ግን ያው እንደነገርኳችሁ። ስምንተኛውንም በተመሳሳይ መልኩ እንሰራዋለን። ያው ሞክሩት እናንተ ማለት የምትችሉ ከሆነ ትላላችሁ ማለት ነው። ለምሳሌ እዚህ ጋር ትሩ ከሆነ ይላል። ሶ ትሩ ከሆነ ማለት ሁለቱም ትሩ ትሩ ሲሆኑ ነው። ሁለቱም ትሩ ትሩ ከሆኑ ስለነዚህ ማለት የምትችሉት ነገር ይኖራል። ሁለቱም ፎልስ ፎልስ ከሆኑም አሁንም ትሩ ስለሚሆን ሁለቱንም ፎልስ ፎልስ አድርጋችሁም ደግሞ እንደዚህ ከፋፍላችሁ መስራት ትችላላችሁ ማለት ነው። ሶ በዚህ መልኩ ስሩት። ቢንም ልክ እንደዛው ስሩት። ይሄ ፎልስ ከሆነ ማለት አንዴ ይሄ ትሩ ይሄ ፎልስ ሲሆን፣ ሁለተኛ ደግሞ ይሄ ፎልስ ይሄ ትሩ ሲሆን ብላችሁ አሁንም ከፋፍላችሁ መስራት ትችላላችሁ ማለት ነው። ኮንስትራክት ትረስ ቫሊ ፎር ኢች ኦፍ ዘ ፎሎዊንግ ምናምን ይላል። ይህን ኮንስትራክተር ሙቴብል ኮንስትራክት ካደረጋችሁ በኋላ መስራቱ ብዙ ውስብስብ ነገር አይመስለኝም። ፎር ጆብ ሰፎን የሚችለማ ዩዘር ኢንፎርሜሽን ጊቭ ኢንሰፕሽን ከሆነ ትረስ ቫሊዩን እንትን አድርጉ ምናምናም በቂ ነው ወይ? በቂ ከሆነ ኢንፎርሜሽኑ እንትን አድርጉ ነው፣ ትረስ ቫሊዩን ነው የሚላችሁ። በቂ ካልሆነ ደግሞ ያው ቴብል ትሰራላችሁ ነገር መሰለኝ። ሶ ምን እናደርጋለን አሁን እዚህ ጋር የተወሰኑ ጥያቄዎችን መርጠን እንሰራለን። ኤ ላይ በምናይበት ጊዜ ፒ ኢምፕላይስ ኪው ከዛ ኢምፕላይስ አር ይላል። ዌር አራችን ትሩ ከሆነ ነው የሚል። አሁን አራችን ትሩ ከሆነ ማለት አራችን ትሩ ነው ተብሎ ተሰጥቶናል ማለት ነው። ሶ እዚህ ጋር ያለው ትሩ ከሆነ እዚህ ጋር ያለው ምንም ይሁን ምንም ጉዳያችን አይደለም ማለት ነው። ፎልስም ይሁን ትሩም ይሁን ጉዳያችን አይደለም። ስለዚህ በቂ ነው ማለት ነው የተሰጠን ኢንፎርሜሽን ምኑን ለመግለጽ፣ ይሄ ትረስ ቫሊዩን የስቴትመንቱን ትረስ ቫሊዩ ለመግለጽ በቂያችን ነው ኢንፎርሜሽኑ ማለት ነው። ስለዚህ እዚህ ጋር ያለው ትሩም ይሁን ፎልስም እዚህ ጋር ያለው ከኢምፕላይስ በኋላ ያለው
ፎልስ ከሆነ ብቻ ነው ከሱ በፊት ያለው ይሄ መነሻው የሚያሳስበን ማለት ነው። ኮንክሉዥኑ ግን እዚህ ጋር ያለው ትሩ ከሆነ እዚህ ጋር ያለው ምንም አይመለከተንም ብዙ። ስለዚህ ምን ይሆናል ማለት ነው? አሁን ይሄ በቂ ነው ማለት ነው። ትረስ ቫሊዩ ምን ይሆናል ማለት ነው? ይሄ ትሩ ይሆናል ማለት ነው። ሁለተኛው ላይ ቢ ላይ ያለው ያው ሁሉንም ለመስራት እሺ፣ ቢ እና ትሩት ሲል ስላላችሁ ኪው እና አር ኪው ኢምፕላይስ አር ትሩ ተብለናል። ኪው ኢምፕላይስ አር ትሩ ከተባልን አሁን እዚህ ጋር ይሄ ኢንፎርሜሽን ብቻ ነው የተሰጠን ማለት ነው እንጂ የኪውን የአርን አናውቅም ማለት ነው። ኪው ኢምፕላይስ አር ትሩ ነው ከተባልን አሁን እዚህ ጋር ይሄኛው ፓርት ምንድነው ማለት ነው? ትሩ ነው ማለት ነው። ይሄኛው ፓርት ትሩ ከሆነ ደግሞ ይችን የተያዘችው በማነች? በኤንድ ነው። ይሄ ኦር ነው የሚባለው፣ ኦር ወደ ላይ ከሆነ ኦር በኦር ነው የተያዘው። ስለዚህ ምንድነው ማለት ነው? ፒ ኦር ተብሎ ኪው ኢምፕላይስ አራችን ትሩ ነው ተብለናል። ዊች ሚንስ ፒ ኦር ትሩ ነው። አንድ ትሩ ካለ ደግሞ ለኦር በቂ ነው ማለት ነው። ስለዚህ ምን መሆኑን እናውቃለን? አንደኛ ኢንፎርሜሽኑ በቂ ነው፣ ኦቨራሉ ደግሞ ስናየው ትሩ ነው ማለት እንችላለን ማለት ነው። ግልጽ ነው እያስባለሁ። እሺ ዲን ስሩ ኢን ደሞል ስላላችሁ አሁን ኪው ብቻ ነው የተሰጠን። ኪው ትሩ ነው ተብለናል። ሶ ኪው ትሩ ነው ከተባል ይሄኛው ፓርት እዚች ጋ ትሩ ነች ማለት ነው። ፒ ኢምፕላይስ ትሩ፣ ፒ ኢምፕላይስ ትሩ ስትሉ አሁን እዚህ ጋር ፒ ትሩ ነው ወይስ ፎልስ ነው የሚለውን እርግጠኛ መሆን አንችልም። እሺ አንደኛ እንለፈው፣ ትሩም ፎልስም ሊሆን ይችላል ማለት ነው። እዚህ ጋር ያለውን ደግሞ እንይ። እዚህ ጋር ያለውን በምታዩበት ጊዜ ኪው ትሩ ነው ተብለናል። ኪው ትሩ ነው ማለት ኖት ኪው ሲሆን ፎልስ ይሆናል ማለት ነው። ፎልስ ኢምፕላይስ ተብሎ ፒ ምንም ይሁን ምንም ጉዳያችን አይደለም። ስለዚህ ይሄ ኦቨራሉ ምን መሆኑ እናውቃለን? ትሩ መሆኑ እናውቃለን። ሶ ኢምፕላይስ ትሩ ከሆነ ከዚህ በፊት ያለው ምንም ይሁን ምንም አሁንም ጉዳያችን አይደለም። ስለዚህ አሁንም በቂ ነው ማለት ነው። ለስቴትመንቱ ስቴትመንቱን ይሄ ትረስ ቫሉን ለመግለጽ በቂ ነው። ስለዚህ እዚህ ጋር ያለው ትሩ ከሆነ እዚህ ጋር ያለው ነገር ፎልስም ይሁን ትሩም ይሁን ኦቨራሉ ትሩ ይሆናል ማለት ነው። ስለዚህ በቂ ነው ማለት ነው። እሺ ኤፍንም ልስራላችሁ መሰለኝ። ፒ ትሩ ነው፣ ኤስ ፎልስ ነው ተብለናል። እሺ ፒ ትሩ ነው፣ ትሩ ከዛ ኦር ነው የተባል ነው አይደል? ስለዚህ ኦር ከተባለ ይሄ ምንድነው ማለት ነው? ኤስን ማወቅ አይጠበቅብንም። ኖርማሊ ይሄ ፎልስ ነው። ኤስን ማወቅ አይጠበቅብኝም፣ በኦር ስለተያያዘ አንድ ትሩ ካለ በቂ ነው። ሶ ኢምፕላይስ ትሩ ሆነ ማለት ነው። ስለዚህ ይችኛቱ ፓርት ምንድነች ማለት ነው? ፎልስም ትሁን ትሩም ትሁን አይመለከተንም። ምንድነው ሁሉም በቂ ሆነብኝ። ይሳ ያለፍኩት ማን ማንን ነበር? ቢን አልፌዋለሁ። ቢን ሰርች የላቸዋለሁ አልፌዋለሁ። ቢን እንስራውሽ። ኪውና ኪው ኢምፕላይስ አር ትሩ ነው ተብለናል። ሶ ይሄኛው ፓርት ትሩ ነው ተብለናል ማለት ነው። ይሄኛው ፓርት ትሩ ከሆነ ኪው ፒ ኤንድ ትሩ። አሁን እዚህ ጋር ፒ እንትን ነች ማለት ትሩም ፎልስም ልትሆን ትችላለች። ትሩ ከሆነ ትሩ ያደርገዋል፣ ፎልስ ከሆነ ደግሞ ምን ያደርገዋል ነው ይህን ነገር ፎልስ ያደርገዋል። ስለዚህ አሁን ይሄ ኢንፎርሜሽኑ በቂ አይደለም፣ ይሄ ኦቨራል እንትኑን ለመግለጽ ማለት ነው። በቂ አይደለም ማለት በቂ አይደለም ስላችሁ በእርግጠኝነት ማወቅ አንችልም። እስካሁን ካያችሁ ጉዳያችን አይደለም እያልኩ ነበር አይደል? ማለት በቃ ዲፔንድ አይደለንም። አሁን ግን እዚህ ጋር የተሰጠን ኢንፎርሜሽን ዲሳይድ አያደርግልንም ይሄንን እንትኑን ለመግለጽ ማለት ነው። ስለዚህ ይሄኛውን በቂ አይደለም ማለት ነው። ሌላ ያለፍኳችንም ጥያቄዎች እናንተ ሞክሯቸው ማለት ነው። ቀጣዩ ኤክሰርሳይዝ ኤግዛምፕል፣ ገጽ ለገጽ የሰሯቸውን ቱቶሪያሎች እነዚህን በሙሉ እያብራራውን የሰሯቸው ፊዚክስንም ይህንንም ኮርስ ማለት ነው በ200 ብር መመዝገብ ትችላላችሁ። ቴሌግራም ላይ አት ኤምዩ ኢዲዩ ብላችሁ ቴሌግራም ላይ በዚህ ዩዘርኔም መመዝገብ ትችላላችሁ። ወይም ቴሌግራም ላይ 0977894547 የሚለውን ስልክ ቁጥር ሴቭ አድርጉትና ቴሌግራም ላይ በዚህ ስልክ ቁጥር ይሄ ስልክ ቁጥር ነው ይሄ ዩዘርኔም፣ በዚህ ስልክ ቁጥር የሚመዘግብ ልጅ አለ። እሱን ኮንታክት ስታደርጉት ቀጥታ እነዚህ ሙሉ የገጽ ለገጽ ቲዩቶሪያሎች የሰራሁበት ቪዲዮዎች ያሉበት ፕራይቬት ቻናል ላይ የሚያስገባችሁን ፕሮሰስ ይነግራችኋል ማለት ነው። እሺ ይሄኛው ኤክሰርሳይዝ እሺ፣ አንደኛውን ይህን ልስራላችሁ። ኢንች ኦፍ ዘ ፎሎዊንግ ቱ ኦፕን ስቴትመንትስ። አሁን እዚህ ጋር እንትኑን ቻፕተሩን እናንተ አንብባችሁታል ብዬ ነው። እኔ ቀጥታ ኤክሰርሳይዞችን ብቻ ነው እየሰራሁላችሁ ያለው። ስለዚህ ስናገር ምናምን ለባት እንደ ሪቪዥን ልነግራችሁ ስላለው ነው እንጂ እናንተ እንዳንብባችሁት ሆኜ ነው አሁን ኤክሰርሳይዞችን ቀጥታ እየሰራሁ ያለሁት እና እየተረዳችሁኝ ነው ብዬ አስባለሁ። ኢንች ኦፍ ዘ ፎሎዊንግ ቱ ኦፕን ስቴትመንትስ ፒ እና ኪው ማለት ነው በቱ ቫሪያብል አር ጊቨን ዌር ዘ ዶሜን ኦፍ ቦዝ የኤክስም የዋይም ኢንቲጀር ነው። ዲተርማይን ትረስ ቫሊዩ ኦፍ ፒ ኦፍ ኤክስ ኮማ ዋይ ኢምፕላይስ ኪው ኦፍ ኤክስ ኮማ ዋይ ተብለናል። ፎር ዘ ጊቭን ቫሊዩስ ኦፍ ኤክስ እና ዋይ ይህን ስላላችሁ
p x square minus y square is equal to 0 ተብለናል አሁን ዲተርማይን እናድርገው የተባለው ማለት ነው ይሄንን ነው ትረስ ቫልዩ ነው የተባለው ማለት ነው በኢምፕሊኬሽን ያለው q ደግሞ ምንድነው x is equal to y ነው የተባለው ለማን ለተሰጡን ለነዚህ ለx እና y ማለት ነው እነዚህ ደግሞ ያው ኢንቲጀር ናቸው ነው ዶሚኖቹ እሺ መጀመሪያ ፒን ለምሳሌ 1 comma 1 እንስራው 1 comma 1 ለእያንዳንዱ ነው for the given values of x እሺ ለእያንዳንዱ ነው እንስራው 1 comma minus 1 ስናደርግ እዚህ ጋር 1x ላይ y ላይ ደግሞ minus 1 ነው የምናስገባው ማለት ነው ስለዚህ 1ን ስኩዌር ስታደርጉት p ላይ ነው እየሰራ ያለሁት 1ን ስኩዌር ስታደርጉት 1 ይመጣል 1 minus minus 1ን ስኩዌር ስታደርጉት አሁንም 1 ይመጣል 1 minus 1 is equal to 0 ምን ሆነ ትሩ ሆነ ለp ስለዚህ p implies q ነው አይደል so true implies ይሆናል q ን ደግሞ እንስራ 1 comma 1 minus 1 እናርገን and ከማይነስ 1 ጋር እኩል ነው ይላል ይሄ ስቴትመንት ትሩ ነው ፎልስ ነው ፎልስ ነው ስለዚህ ትሩ ኢምፕላይስ ፎልስ ምን ይሆናል ፎልስ ይሆናል ማለት ነው መጀመሪያ ለ1 ኮማ ማይነስ 1 ፎልስ ይሆናል ዲተርማይን ትረስ ቫልዩ አይደል የሚላችሁ መጀመሪያ ምን ሆነ ማለት ነው ፎልስ ሆነ ማለት ነው እንደ ተግባባን ተስባረጋለሁ አሁን ደግሞ ለ3 ኮማ 4 ደግሞ እንስራ ማለት አሁን እዚህ ጋር 3 ኮማ 4 ነው የምናስገባው ነው እዚህም ጋር ልክ እንደዛው 3 ኮማ 4 ነው 3ን ስታስገቡ 9 ሲቀነስ 4ን ስታስገቡ y ላይ 16 is equal to 0 ይላል 9 ሲቀነስ 16 0 አይደለም የሚመጣው ስለዚህ ይሄ p ምን ሆነ ማለት ነው false ሆነ false implies እዚህ ጋር ያለው q ምንም ይሁን ምንም አይመለከተንም ግን ያው ለመስራት ያክል እንስራው ትረስ ቫልዩ ትሩ ነው የሚመጣው ትሩ ምን false ማለት ነው እሺ qዋችንን በመተውበት ጊዜ 3,4ን ስታስገቡ 3 is equal to 4 ነው ይሄ ደግሞ false ነው false implies false ይመጣል ይሄ ትሩ ይሆናል ማለት ነው ተግባብተናል ቢያስባለሁ ባትሪ ሊዘጋ ነው ቀጣይ እሺ እሺ 5,5 እንደሞ እንስራ 5,5 5 ስኩዌር ሲቀነስ 5 ስኩዌር 0 ይመጣል ይላል ትሩ ነው ኢምፕላይስ 5 is equal to 5 ትሩ ነው ትሩ ኢምፕላይስ ትሩ ትሩ ይሆናል ማለት ነው ሶ በዚህ መልኩ ነው የምትሰሩት ነው እሺ ሌላ ማንን ቢን እናንተ ስሩ እሺ ሲ እንደሞ እንስራላችሁ አሁንም እንደዛው ነው ፒ ምናምን ተሩን እየተሰጣችሁ ልክ እንደሆነ ነው ይዘለኝ ነገር የለውም ፒ ልክ እንደዚህ ነው ኪው እንደዚህ ነው የምታስገባቸው እነዚህን ቫልዩዎች ነው ነው ተራ በተራ እነዚህን ታስገባላችሁ ነው አራቱንም እያስገባን እንሞክራለን ሶ የመጀመሪያው ፒ ኢምፕላይስ ነው አይደል ስለዚህ 1 ኮማ ማይነስ 1 ሲገባ 1 እና 1 ሲገባ እዚህ ጋር 2 ነው የሚመጣው 2 is equal to 1 ደግሞ ፎልስ ነው ሶ ፎልስ ኢምፕላይስ ይሆናል ማለት ነው x plus y is equal to 1 ይላል ሁለቱን ስደምሯቸው 1 አይደለም የሚሰጡት ስለዚህ false implies false ትሩ ነው የሚሆነው minus 3 እና 4 ይሄን ስኩዌር ስኩዌር ስታደርጉት 3 ስኩዌር 9 ነው 4 ስኩዌር 16 ነው 25 is equal to 1 false ነው false implies minus 3 plus 4 ምን እንደሚመጣው 1 ነው false implies true ምን ይሆናል ማለት ነው ትሩ ይሆናል እሺ 0 comma minus 1 እዚህ ጋር 0 እዚህ ጋር minus 1 ስታስገቡ 1 is equal to 1 ይመጣል አይደል ይሄ ትሩ ነው ትሩ ኢምፕላይስ 0 comma minus 1ን እዚህ ጋር ስናስገባው x plus y ላይ 0 ሲደመር minus 1 ስንት ነው የሚሰጠን minus 1 minus 1 ደግሞ ከአንድ ጋር እኩል አይደለም ስለዚህ false ይሆናል ትሩ ኢምፕላይስ false ደግሞ false ነው እስቲ እንትሩንም ማለት ነው 1 comma 0ን ደግሞ እናንተ ስሩት እስቲ እሺ አንደኛው ይሄንን ይመስላል ሁለተኛ ሶስተኛ ምናምን ስሯቸው ሞር በጣም አሪፍ ነው እየማስበው አምስተኛው ነው ብዙ ጥያቄ ልስራላችሁ ዲተርማይን ትረስ ቫልዩ ኦፍ ዘ ፎሎዊንግ ስቴትመንት ይላል ይሄ ምን ኳንቲፋየርስ ነው የሚባሉት ይሄ ማለት አትሊስት አንድ ኤክስ ይሄ ማለት ደግሞ ሁሉም ኤክስ ማለት ነው አሁን እዚህ ጋር አንድ ኤክስ ኤሌመንት ኦፍ ሪል ነምበር የሆነ አንድ ኤክስ ይሄንን ነገር ትሩ ያደርገዋል ነው ቦርድ ሲገለጽ እንትኑ ማለት ነው ሶ ትረስ ቫልዩ ነው የተባለው የሆነ ኤክስ ቫልዩ እዚህ ውስጥ ስታስገቡ የሆነ ኤክስ ቫልዩ ይሄንን ትሩ የሚያደርግላችሁ ከሆነ በቃ ትሩ ነው ትላላችሁ የሆነ አንድ ኤክስ ቫልዩ ማለት ነው ኤክስ ስኩዌር ማይነስ ኤክስ ኢዝ ኢኳልስ ቱ 0 የሚያመጣላችሁ ከሆነ የሆነ ሪል ነምበር ያለ የሆነ አንዲት ቫልዩ ለምሳሌ አንድ እናስገባ አንድ ነምበር 1 ኤክስ ኢዝ ኢኳልስ ቱ 1 ሲሆን ማለት ነው 1 ስኩዌር ማይነስ 1 ኢዝ ኢኳልስ ቱ 0 ይሰጣል ትሩ ነው አይደል ስለዚህ ምን ይሆናል ማለት ነው ትሩ ይሆናል በቃ 0 እናስገቡ ማይነስ 1 እናስገቡ ማይነስ 1 እንኳን ተውት 0 እናስገቡ ምን ይሆናል ትሩ ይሆንላችኋል ስለዚህ ምን ይሆናል ማለት ነው ይሄ ነገር አንድ ስላገኘውኝ ትሩ ይሆንልኛል ማለት ነው ሁለተኛው ላይ ደግሞ ሁሉም የኤክስ ቫልዩዎች ኤሌመንት ኦፍ ናቹራል ነምበር የሆኑ ሁሉም የኤክስ ቫልዩዎች ይሄንን ትሩ ያደርገዋል ነው
element of natural number ማለት 1 2 3 እያለ የሚሄድ መቁጠሪያ ቁጥር ማለት ነው። ሶ ይፈልኩትን ቁጥር አስገብቼ እዚ x value ላይ ባስገባው ሁሌ ትሩ ያመጣልኛል። አንድ እናስገባ 1 ሲደመር 1 greater than or equals to 2 ትሩ ነው። ሁለት እናስገባ 2 ሲደመር 1 greater than or equals to 2 ትሩ ነው። ይፈልጋችሁትን ቁጥር አስገቡ ናቹራል ነምበር ቁጥር ለሁሉም x ትሩ ነው። ስለዚህ ይሄ ምን ይሆናል ማለት ነው? ትሩ ይሆናል ማለት ነው። ለሁሉም x ትሩ ነው። እሺ ትሩ ላይሆን የሚችለው ለአንድ ነበር እሱም ትሩ ሆነ። አሁን እዚህ ጋር for all x element of real number ይሄንን ትሩ ያደርግልኛል ነው። የትኛውንም x value አስገቡ real number ላይ ያለ ትሩ ያደርግላችኋል ነው። አንድ ራዲካል ኦፍ x ስኩዌር ኢዝ ኢኳልስ ቱ kx ጋር እኩል ይሆናል ነው የሚለው። ሁለትን አስገቡ x ላይ ማለት ነው። x ኢኳልስ ሁለትን ስታስገቡ ሁለት እዚህ ጋር ሲገባ ምን ይሆናል ነው? 2 ስኩዌር ይሆናል። አራት ይሆናል ከራዲካል ሲወጣ ከዚህ ጋር እኩል ይሆናል። እሺ ይሁን። ማይነስ ሁለትን አስገቡ ምናምን አይሆንም። ለሁሉም ሪል ነምበር አይሆንም፣ ትሩ አይሆንም ማለት ነው። ስለዚህ ምን ይሆናል? ፎልስ ይሆናል ማለት ነው። ለምን ደግሞ ፎልስ የሚሆነው? x ኢኳልስ ቱ ማይነስ ሁለትን ባስገባ ወይም ኔጌቲቭ ቁጥር አስገቡ ሪል ነምበር ተብሎ የለም። x is equals to minus 2 ስታስገቡ እዚህ ጋር minus 2 ስኩዌር ሲሆን 4 ይሆናል። ከራዲካል ሲወጣ 2 ነው የሚሆነው። ይሄ ግን minus 2 ነው ስቲል ከx ጋር ነው እኩል ይሆናል አይደል የሚላችሁ። ስለዚህ x ይሆናል ማለት ነው። ለሁሉም ቁጥር አይሆንም፣ ኔጌቲቭዎች ላይ ይበላሻል። d ላይ እሺ፣ እነዚህን ሁሉንም መደዳውን መስራት ዝገት እንደነባችሁ in f and g እነዚህ አሪፍ ይመስሉኛል አንድ ላይ ኮምባይን ሲሆኑ ማለት ነው። እነዚህ አራቱን ልስራላችሁ አሁን እዚህ ጋር አንድ ላይ ኮምባይን ሲሆኑ እንዳያምታታችሁ። for all x element of real number I mean for all x አይደለም for every ወይም ደግሞ at least one x element of real number at least y element of real number የሆነ x እና የሆነ y value ማለት ነው። በቃ በአማርኛ ስናደርገው ይህንን ነገር ትሩ ያደርግላችኋል ነው። የሆነ x element of real number የሆነ y element of real number አንዳንድ ማለት ነው ካገኘሁ ይበቃኛል፣ ትሩ ያደርግልኛል ነው። x ሲደመር y ሲደመር 3 8 ይሰጣል። የሆነ ቁጥር የሆነ x እና የሆነ y ሶ x ለምሳሌ 2 ቢሆን y ደግሞ 3 ቢሆን 2 ሲደመር 3 5 ሲደመር 3 8 ይሰጣል። ሶ ትሩ አደረገልኝ አይደል? x is equals to አሁን 2 ሲሆን x is y ደግሞ 3 ሲሆን ትሩ አደረገልኝ። x አንድ ሆኖ y ደግሞ 4 ቢሆንም ትሩ ያደርግልኛል። ስለዚህ አንድ ካገኘሁኝ ምንድነው ማለት ነው? በቂ ነው ማለት ነው። ስለዚህ ትሩ ይሆናል ማለት ነው። የሆነ ኤክስ ነው የምፈልገው እና ማለት ነው። እሺ ኤፍን የሰራሁት አሁን እሺ ኤፍን ልስራላችሁ። ኢን ነው ስለ የሰራሁት የሆነ የኤክስ ቫሊዩ ኤሌመንት ኦፍ ሪል ነምበር ላይ ያለ ከሆነ ዋይ ቫሊዩ ጋር ልክ እንዳሁኑ ማለት ነው። ይህንን ትሩ ያደርግልኛል ነው የሚለው ሴንቴንሱ። ሶ ኤክስ ስኩዌር ፕላስ ዋይ ስኩዌር ኢዝ ኢኳልስ ቱ 9 የሆነ ኤክስ ቫሊዩ ከሆነ ዋይ ቫሊዩ ማለት ኤክስ ለምሳሌ 3 ቢሆን ወይም 3 ይሁን 3 ስኩዌር እና 3 ስኩዌር 9 ይሰጣል። በቃ ትሩ ነው አለቀ። እሺ ጂን እንስራ። ሁሉም የኤክስ ቫሊዎች ኤሌመንት ኦፍ ሪል ነምበር ላይ የሆነ ሁሉም ኤቭሪ የኤክስ ቫሊው ከሆነ ዋይ ጋር ኤክስፕሬሽኑን ይለያያል። እሺ ይሄ ከዚህ ጋር ሲሆንና ይሄ ከዚህ ጋር ሲሆን ይለያያል። እሺ ኤክስፕሬሽኑ ከተምታታባችሁ ትንሽ አስቸጋሪ ስለሆነ ነው። እሺ እንደዚህ አንድ ላይ ከሆኑ ምን ማለት ነው? ሁሉም ይሄ ከአንድ ከዚህ ጋር የሆነ አንድ አጣማሪ አያጣም ነገር ነው። ይሄ ደግሞ በሚሆንበት ጊዜ የትኛውም ማለት አንዱ ከሁሉም ጋር ማለት ነው። በኤግዛምፕሉ ሞሪ እንግባባለን ብዬ አስባለሁ። እንስራው። ሁሉም የኤክስ ቫሊዩ አንድ ከዋይ ቫሊዩ ጋር ሁሉም የኤክስ ቫሊዩ ሁሉም የኤክስ ቫሊዩ ኤሌመንት ኦፍ ሪል ነምበር የትኛውንም የኤክስ ቫሊዩ ኤሌመንት ኦፍ ሪል ነምበር በወስድ ኤክስ ፕላስ ዋይ ኢዝ ኢኳልስ ቱ ፋይፍን ትሩ ያደርግልኛል ነው። የትኛውንም ኤክስ መውሰድ ይችላል። ለምሳሌ ኤክስን አንድ ልውሰድ፣ አንድ ሶስት የሆነ የዋይ ቫሉ አላጣም። ያ የዋይ ቫሉ አራት ከሆነ ትሩ ያደርግልኛል ነው። ኤክስን ማይነስ መቶ ልውሰድ፣ የሆነ የዋይ ቫሉ አላጣም። ተደምሮ አምስት የሚሰጠኝ ያ የዋይ ቫሉ መቶ አምስት ከሆነስ ትሩ ይሰጠልኛል። ስለዚህ ኤክስን የፈለግኩትን ቁጥር በወስድ የፈለግኩትን ቁጥር ሪል ነምበር ላይ ያለ የፈለግኩትን ቁጥር በወስድ የሆነ እንትን አላጣም ነው። የሆነ የዋይ ቫሊዩ አላጣም ነው። ያ ማለት አሁን ረጅም ነው፣ ይሄ ሰፊ ነው። ረጅም ነው፣ ሰፊ ነው። ኤክሳችሁ ለምሳሌ ዋን ኦቨር ሩት ቱ ቢሆን ሲደመር ዋያችሁ ከሆነ ነገር ጋር ተደምሮ ፋይፍ ይሰጣል። የሆነ ቁጥር አላጣም ነው። ይሄ ማለት በሌላ ኤክስፕሬሽን ምን ማለት ነው?
y is equals to 5 minus x real number ይሰጣል ነው ይሄ real number ከሆነ ሶ ትሩ ነው አንድ የሚያፈርስ ግን ካገኛችሁ ምን ማለት ነው ይሄ false ይሆናል ማለት ነው አንድ የሚያፈርስ ማለት ምን ማለት ነው ይፈልጋችሁትን የx ቁጥር የx value ሆነ ይፈልጋችሁትን real number የx value ሰዱና ለዛ የx value አንድ አጣማሪ y value at least አንድ ካጣችሁ ኖርማሊ አንድ ነው ሊሆን ይችላል ካጣችሁ false ያደርግላችኋል ማለት ነው እናንተ ደግሞ false አለመሆኑን ማሳየት ነው እሺ h ላይ ደግሞ ሚለን የሆነ የx value element of real number የሆነ ከሁሉም የy values ጋር ነው ሚለን x plus y is equals to 5 true ያደርግልኛል ነው የሆነ የx value ለምሳሌ x value randomly 2 ልውሰድ 2 ከሁሉም የy values ጋር ተደምሮ ማለት 2 ሲደመር ከየትኛውም real number ጋር 5 ይሰጣል ነው ያለው 2 ደግሞ ከ3 ጋር ብቻ ነው ተደምሮ 5 ሊሰጥ የሚችለው ስለዚህ ምን ይላል false ይላል ምንም አንድ ካገኘው ያው false ለሚያደርገው ማለት ነው እሺ አላለቀም consider open statement ልክ እንደዚህ less than 1 ተብለናል where the domain of x የx domain 2 3 እና 5 ነው ተብለናል ዶሚናቹ የy ደግሞ 2 4 6 ነው ተብለናል a quantify statement inward board ግለጹት ነው for all x element of a at least 1y element of b p of x, y true ያደርጋል board ተገለጸ እሺ b ላይ show quantified statement in a is true አሳዩ ነው true መሆኑ ነው ለሁሉም x element of a ማለት ምን ማለት ነው x 2ም ሲሆን 3ም ሲሆን 5ም ሲሆን የሆነ y value ከነዚህ አንዱ እዚህ ውስጥ ቢገባ true ያደርጋል ነው እንያ x ለምሳሌ አሁን x over y አይደለም የሚለው x over y ነው የሚለው አይደል which means x አችን ለምሳሌ 2 ሲሆን 2 ሲሆን የሆነ value ብናስገባ ከነዚህ ውስጥ ከb ከyዎቹ ማለት ነው ከነዚህ ውስጥ የሆነ value ብናስገባ አንድ ቢያንስ ምን ያደርጋል less than 1 ያመጣዋል ነው ለምሳሌ 4 ነው ሰዱ over 4 ባደርገው less than 1 ያደርጋል 6ን ባደርገው less than 1 ያደርጋል true የሆነ value አይደል የምፈልገው በቃ true ነው ማለት ነው 3 ነው ሰዱ 3 over 4 true ያደርጋል 5 ነው ሰዱ 6 true ያደርጋል ስለዚህ true ነው ማለት ነው ስምንተኛ እሺ ስምንተኛው ላይ መጥረሽ አድርገሽ consider open statement ልክ እንደሆነ አይነት ጥያቄ ነው x minus y less than 0 where ዶሜኑ እነዚህ ናቸው b ደግሞ ዶሜኑ ይሄ ነው የx ዶሜን እና የy ዶሜን ማለት ነው board ግለጹ ነው የሚለን for at least one y element of b for all x element of a true ያደርግላችኋል ነው board ይህንን ደግሞ true መሆኑን አሳዩ ነው የሚለን true መሆኑን ደግሞ ስናሳይ ምን እንደምናደርገው at least ለሆነ y ሁሉም xዎች true ያደርጉታል means ምን ማለት ነው ለሆነ y ማለት yው ለምሳሌ 3 ሲሆን 3 ሲሆን አሁን xአችን ማን ነው x - y ነው አይደል x - 3 ምን ያደርጋል less than 0 ያደርጋል ነው ለሁሉም ነው አይደል የተባለው ለሁሉም x value ነው የተባለው ለሁሉም x ከሆነ xአችን 3ም ሲሆን 5ም ሲሆን 8ም ሲሆን less than 0 መሆን አለበት xአችን 3 ሲሆን less than 0 አይደለም is equals to 0 xአችን 5 ሲሆን 5 ሲቀነስ 3 ነው less than 0 አይደለም ይሄ false ነው ማለት ነው እሺ argument እና validity ይላል አሁን በጣም ደክሞኛል ያው ቀጣዩን ሰርችላችሁ ቪዲዮውን አንድ ላይ አጣጭ አረግላችኋለሁ ፍሬሽማን ናቹራል ለሆናችሁ ተማሪዎች ጀነራል ፊዚክስ እና ማቴማቲክስን የሁሉንም ቻፕተሮች ቲዩቶሪያል ሰርችላችኋለሁ ቲዩቶሪያሎቹ በቪዲዮ ናቸው እነዚህን ቲዩቶሪያሎች ሁሉንም ማለት ነው በ200 ብር አቀርብላችኋለሁ ቲዩቶሪያሎቹን የምታገኙአቸው ትምህርቱም የሚሆነው በቴሌግራም ነው ቴሌግራም ፕራይቬት ቻናል ክሬት ተደርጎ ሁሉም ቲዩቶሪያሎች እዛ ላይ አፕሎድ ተደርጓል ብዙ ተማሪዎችም እየተማሩ ይገኛሉ 200 ብር ከፍላችሁ እነዚህን ሙሉ ቲዩቶሪያሎች ማግኘት ትችላላችሁ ቲዩቶሪያሎቹን በቪዲዮ ማየት ብቻ ሳይሆን እኔ በማስተምርበት ጊዜ ያልገባችሁ ነገር ካለ ወይም ደግሞ ማብራሪያ የሚያስፈልጋችሁ የሆነ ሰብ ቶፒክ ካለ ያንን እኔን በነፃነት የመጠየቅ መብት ይሰጣችኋል እነዚህን ቲዩቶሪያል ቪዲዮዎች በ200 ብር ለማግኘት ከፈለጋችሁ እዚህ ጋር በመታዩት ስልክ ቁጥር ቴሌግራም ላይ ብቻ ወይም ደግሞ እዚህ ጋር በመታዩት ዩዘር ኔም በቴሌግራም ላይ ብቻ ኮንታክት አድርጉኝና በመመዝገብ ወዲያው እነዚህን ቲዩቶሪያል ቪዲዮዎች ማግኘት ትችላላችሁ የመጀመሪያው ጥያቄ use trustable method to show that the following argument forms are valid valid መሆናቸውን ለማሳየት trustable ተጠቀሙ ነው የሚለን የተወሰኑትን ልስራላችሁ
ለምሳሌ እዚህ ጋር ሁለት ትሩስ ስለሆነ p እና q ወን ብቻ እንጠቀማለን። p እና q ወን ትሩ ትሩ ፎልስ ፎልስ ከዛ ትሩ ፎልስ ትሩ ፎልስ ነገር። ከዚህ በኋላ ኖት p አለ አይደል? ዘን ኖት p እናረጋለን። ኖት p ማለት ፎልስ ፎልስ ትሩ ትሩ ማለት ነው አይደል? p እንትን ማድረግ ኖት q ወን ማለት ኖት q ኖት q ማለት ደግሞ ፎልስ ትሩ ማድረግ ፎልስ ትሩ ፎልስ ትሩ እናረጋለን ማለት ነው። ከዚህ በኋላ እዚህ ጋር ኖት ፒ ኢምፕላይስ ኖት ኪው ነው የሚለን። ኖት ፒ ኢምፕላይስ ኖት ኪው ስናደርገው ፎልስ ኢምፕላይስ ፎልስ ምን ይሆናል? ኖት ፒ ኢምፕላይስ ኪውን እንደዚህ አራት ነገር ላድርገው፣ አራት ማዕዘን ላድርገው ቦታ እንትን እንዳይነኝ። ዘን ይሄ ፎልስ ኢምፕላይስ ፎልስ ትሩ ነው የሚሆነው፣ ፎልስ ኢምፕላይስ ትሩ ትሩ ነው የሚሆነው፣ ትሩ ኢምፕላይስ ፎልስ ፎልስ ይሆናል፣ ይሄ ትሩ ይሆናል። ከዛ በኋላ እዚች ጋር ያለችው ምንድነች? ኪው ነው። አሁን እንደምናደርገው ቫሊድ ነው አይደለም የምንለው እንትኑን በምትማሩበት ጊዜ ምንድን ነው እዚህ ጋር ያሉት ፕሪሚሶች ትሩ ሆነው ፕሪሚሶቹ ትሩ ሆነው ኮንክሉዥኑ ፎልስ የሚሆን ከሆነ ምን አይሆንም ማለት ነው? ይሄ ቫሊድ አይሆንም ማለት ነው። እንትኖቹን ትሩ ካላችሁ ኮንክሉዥኑም ትሩ ነው የሚሆነው ማለት ነው። ስለዚህ ሁለቱ ፕሪሚሶች አሁን እዚህ ሁለት ናቸው ፕሪሚሶቹ። ሁሉም ፕሪሚሶች ትሩ የሚሆኑበት እንትን ላይ ግዴታ ምን መሆን አለበት? ኮንክሉዥኑም ትሩ መሆን አለበት ማለት ነው። ሶ አሁን ይሄ ኢትኛይቱ ይሄ ሬክታንግል የወሰድኩትና ወይም ደግሞ ኖት ፒ ኢምፕላይስ ኖት ኪው እሱና ኪው ትሩ ሆነው ትሩ የሆኑበት ቦታ ላይ ነው በቃ የምንሄደው ማለት ነው። ሶ ምን ማለት ነው ባጭሩ? ኪውንና ኪው ማለት ይሄ ነው። ይህንን ኪውንና ኢትኛይቱ ሬክታንግል ብዬ የወሰድኳት አለችል ኢትኛይቱን ፓርት ኮለመን ሁለቱን ብቻ ነው የምናየው፣ ምክንያቱም ሁለቱ ናቸው ፕሪሚሶች ማለት ነው። ሶ እነዚህን ሁለት ፕሪሚሶች እንወስድና እነዚህን ሁለት ፕሪሚሶች ወስደን ሁለቱም ትሩ የሚሆኑበት አለ። የመጀመሪያው ላይ ሁለቱም ትሩ ይሆናሉ። ሌላ እዚህ ጋር ፎልስ፣ እዚህ ጋር ትሩ፣ እዚህ ጋር ትሩ፣ እዚህ ጋር ፎልስ፣ እዚህ ጋር ፎልስ፣ እዚህ ጋር ትሩ። ስለዚህ የመጀመሪያው ላይ ሁለቱም ትሩ ነው ትሩ ናቸው። ሶ ሁለቱም ትሩ ትሩ ሲሆን ኮንክሉዥን ተብሎ የተቀመጠው ነገር ትሩ ከሆነ ምን ይሆናል ማለት ነው? ቫሊድ ይሆናል ማለት ነው። ሁለቱም ፕሪሚሶቹ ትሩ ሲሆኑ ኮንክሉዥን ተብሎ የተቀመጠው ነገር ትሩ ከሆነ ምን ይሆናል? ይሄ ነገር ቫሊድ ይሆናል። ለማስታወስ ያክል እሱ የሰራውን ኤግዛምፕል ላሳያችሁ። ለምሳሌ ይህንን በቴብል ምናምን አሁን እዚህ ጋር በምታዩበት ጊዜ ማን ነው ፕሪሚሱ? ፒ ኢምፕላይስ ኪው ፕሪሚስ ነው። ኖት ኪውም ፕሪሚስ ነው። ፒ ኢምፕላይስ ኪው ፕሪሚስ ነው። ሌላ ኖት ኪውም ፕሪሚስ ነው። ኮንክሉዥኑ ኖት ፒ ነው። አሁን ሁለቱም ትሩ የሚሆንበትን ነው የምናየው። እዚህ ጋር ሁለቱም ትሩ ናቸው። አራተኛው ሮ ላይ ሁለቱም ትሩ ሲሆኑ ኮንክሉዥን ላይ ያለው ኖት ፒ፣ ኖት ፒ ማለት ፒ እዚህ ጋር ፎልስ ነው። ኖት ፒው ምን ይሆናል ማለት ነው? ትሩ ሆኗል ማለት ነው። አሁን ኖት ስለሆነ ማለት ነው። ስለዚህ ሁለቱም ትሩ ሲሆኑ ኖት ፒው ትሩ ከሆነ እዚህ ጋር ያለው ኮንክሉዥን ተብሎ የተቀመጠው ነገር ትሩ ከሆነ ኖት ፒው፣ ኖት ፒው ማለት ይሄ ነው ተሰርቶ ተላ ይሄ ትሩ ከሆነ ምን ይሆናል ማለት ነው? ቫሊድ ይሆናል ማለት ነው ይሄ ነገር። ነገር ግን አሁን ሁለተኛውን ኤግዛምፕል ደግሞ በምናይበት ጊዜ ፒ ኢምፕላይስ ኪው አለ፣ ኖት ኪው አለ። እሺ ኖት ኪው ኢምፕላይስ አር ነው፣ ከዛ ፒ። ይህንን አሁን በምታዩበት ጊዜ እዚህ ጋር ቴብል ሰርቶላችኋል። ፒ ኢምፕላይስ ኪውን እና ይህንን ሁለቱን አንድ ላይ ታያላችሁ። ሁለቱ ብቻ ናቸው አይደል ፕሪሚሶች? ደስትር ደስትር ፒ ኢምፕላይስ ኪው አንድ ፕሪሚስ፣ ይሄ ሌላ ፕሪሚስ፣ ኮንክሉዥን ፒ። ሶ እንደምናደርገው አሁን እዚህ ጋር በምታዩበት ጊዜ ሁለቱም ትሩ የሆኑበትን ታያላችሁ። ሁለቱም እዚህ ጋር ትሩ ሆነዋል። ሁለቱም ትሩ ከሆኑ በኋላ እንትኑ ፒ ነው አይደል? ዘን ፒያችን ፎልስ ነው። ሁለቱም ትሩ ሲሆኑ ፒያችን ፎልስ ሆነ። ስለዚህ እነዚህ ፕሪሚሶች ትሩ ሆነው ሳለ ይሄ እንትኑ ፎልስ ከሆነ ቫሊድ አይሆንም ማለት ነው። በቃ እዚህ ጋር እንገላለን። ልክ እንደዚህ ማለት ነው። ኖርማሊ ስምንት ነው። እሺ ይሄ ሁለቱም ትሩ የሚሆኑበት ሌላም አለ። እዚህ ጋር ሁለቱም ትሩ ሆነው ይሄ ፎልስ ስለሚሆን ይሄም አይሆንም። ያው ምን ይሆናል ማለት ነው? ቫሊድ አይሆንም ማለት ነው። ኢንቫሊድ ይሆናል ማለት ነው። ቀላል ይህንን ይመስላል። ኤግዛምፕሉ እንትን እንዳያደርጋችሁ ነው። ስለዚህ አሁን እናንተ ቴብል ኮንስትራክት አድርጎ መስራቱ ብዙ እንትን አይደለም። በቃ ኮንሴፕቱ ይህን እንትን ካላችሁት እያንዳንዱን ልስራላችሁ ብላም ቴብል ዝገት ነው። በጣም እንደዚህ የሚረዝም ነገር ነው። ለምሳሌ ይህንን ፒ ኪው አር ኤስ ነው አይደል? ፒ ኪው አር ኤስ ብዬ ለምሳሌ በጣም ብዙ ነው የሚሆነው። ፒ ኪው አር ኤስ ትሩ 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 ትሩ፣ ስምንት ትሩ ጻፉ፣ ስምንት ፎልስ፣ አራት ትሩ አራት ፎልስ፣ አራት ትሩ አራት ፎልስ አድርጉ። ዘን እዚህ ጋር ደግሞ ሁለት ትሩ ሁለት ፎልስ፣ ከዛ መጨረሻ ላይ ትሩ ፎልስ ትሩ ፎልስ ትሩ ፎልስ ስሉትና ብቻ መጨረሻ ላይ ፒ ኢምፕላይስ ኪውን ትሰራላችሁ። ፒ ኢምፕላይስ ኪው አንድ ፕሬሚስ ነው። ኖት ፒ ኢምፕላይስ አር ሌላ ፕሬሚስ ነው። አር ኢምፕላይስ ኤስ ሌላ ፕሬሚስ ነው። ዘን እነዚህ ፕሬሚሶች የእነዚህን እንትን ትረስ ቫሊዩን ትፈልጉና ከዛ በኋላ አራቱም ትሩ የሚሆኑበት ሮ ካለ ታያላችሁ። አራቱም ትሩ የሚሆኑበት ሮ ላይ ከዛ ትሄዱና ምን ታደርጋላችሁ? ይህንንም ደግሞ ትሰራላችሁ ኮንክሉዥናችሁ ስለሆነ ዘን አራቱም ትሩ ሆነው
ይሄ ፎልስ የሚሆን ከሆነ ቫሊድ አይሆንም ማለት ነው። እዚህ ጋር ላለመስራት ነው እንደዚህ የምላችሁ። እሺ ማለት ጊዜ በጣም እንትን ማድረግ ነው፣ ምንም የተለየ መጨምርላችሁ ምናምን የለም። እነ ማቴማቲክስም ነው እናንተም ስሩት። አሁን ኮንሴፕቱ ከገባችሁ ቴብል መደርደሩ እውቀት አይደለም አይደል? ስለዚህ አሁን ያልኳችሁን አፕላይ አድርጉ ማለት ነው። እዚህ ጋር ምን ማድረግ እንዳለባችሁ ከነገርኳችሁ ስሩ። በጣም እንትን ካላችሁ ከከበዳችሁ ኢንቦክስ በቃ ታወሩኛላችሁ፣ ችግር የለው። ይሄው አሁን እዚህ ጋር አንድ ፕሪሚስ ነው። ይቺ ፒ አንድ ሌላ ፕሪሚስ ናት። አር ኢምፕላይስ ኪው ሌላ ፕሪሚስ ነው። ሶ ቴብል ኮንስትራክት ካደረጋችሁ በኋላ ፒ ኢምፕላይስ ኖት ፒ፣ ፒ እና ደግሞ አር ኢምፕላይስ ኪው እነዚህ ሶስቱም አንድ ላይ ትሩ ሆነው ሶስቱም ትሩ የሚሆኑበት ቦታ አግኝታችሁ፣ ይሄ ኖት አሩ ግን ትሩ ካልሆነ ፎልስ ነው። አንድም ቦታ ላይ ከሆነ ማለት ነው ምላችሁ። ሶስቱም ትሩ ሆነው ይሄ ኖት አሩ ኮንክሉዥኑ ፕሪሚሶቹ ትሩ ሆነው እንትኑ ትሩ ካልሆነ ፎልስ ወይም ደግሞ ኢንቫሊድ ይሆናል ማለት ነው። ፎር ዘ ፎሎዊንግ አርጊመንት ጊቨን ኤቢሲ ቢሎ አይደንቲፋይ፣ መጀመሪያ ፕሪሚሱን አይደንቲፋይ አድርጉ፣ ከዛ ራይት አርጊመንት ፎርምስ፣ ከዛ ቼክ ቫሊዲቲ ተብለናል። ይህን እንስራ። ኢፍ ሂ ስተዲስ ሜዲሲን ሂ ዊል ጌት ኤ ጉድ ጆብ ይላል። አሁን እዚህ ጋር ይሄ አንድ ፕሪሚስ ነው። አይደንቲፋይ ፕሪሚሱን አይደል የሚለው። ኢፍ ሂ ስተዲስ ሜዲሲን ሂ ዊል ጌት ኤ ጉድ ጆብ፣ አሁን የተያዘ አንድ ሴንቴንስ አይደል? ይሄ አንድ ፕሪሚስ ነው ማለት ነው። ስለዚህ ይሄ አንድ ፕሪሚስ እንላለን ይህንኛውን ፓርት። ሁለተኛ ኢፍ ሂ ጌትስ ኤ ጉድ ጆብ ሂ ዊል ጌት ኤ ጉድ ዌጅ፣ ይህም ሌላ ፕሪሚስ ይሆናል ማለት ነው። ከዛ ሂ ዲድ ኖት ጌት ኤ ጉድ ዌጅ፣ አሁን እዚህ ጋር ሌላ ሶስተኛ ፕሪሚስ፣ ሶስት ፕሪሚሶች አሉ ማለት ነው። ዜርፎር ካለ በኋላ ኮንክሉዥን ነው የሚሆነው። ሶ አሁን ምን እናደርጋለን? ኤ አይደንቲፋይ ፕሪሚሱን አደረግኩኝ። እናንተ አሁን ፈተና ላይ ይህንን ጥያቄ ብትጠየቁ ኖሮም እንደምታደርጉት ለመጀመሪያው ጥያቄ መልሳችሁም እንደሚሆነው አይደንቲፋይ ፕሪሚሶቹን ስለሚል ኢፍ ሂ ስተዲ ሜዲሲን ሂ ዊል ጌት ኤ ጉድ ጆብ አንድ ፕሪሚስ ፈርስት ፕሪሚስ ይሆናል ማለት ነው። ከዛ በኋላ ኢፍ ሂ ጌትስ ኤ ጉድ ጆብ ሂ ዊል ጌት ኤ ጉድ ዌጅ ሁለተኛ ፕሪሚስ ይሆናል ማለት ነው። እንደዛ ትላላችሁ። ከዛ ሂ ዊል ኖት ጌት ኤ ጉድ ዌጅ ሶስተኛ ፕሪሚስ ይሆናል ማለት ነው። ከዛ ሁለተኛ ላይ ትሄዱና ምን ታደርጋላችሁ ማለት ነው? ራይት አርጊመንት ፎርም ይላል። አርጊመንት ፎርም እንትን በምናደርግበት ጊዜ ኢፍ ሂ ስተዲስ ሜዲሲን ይላል አይደል? አሁን እዚህ ጋር ይሄን ፕሪሚሶቹን አይደንቲፋይ ካደረግን በኋላ አሳይን ማድረግ አለብን አርጊመንት ፎርም ለማስቀመጥ ማለት ነው። አሁን ሜዲሲን ማጥናቱን ፒ ብንለው፣ ይሄ ጥሩ ስራውን ኪው ብንለው፣ ከዛ በኋላ ይሄ ዌጁን አር ብንለው፣ በቃ ሌላ የለም አይደል? ፒ ኪው አር ናቸው፣ ሶስቱ ናቸው ያሉት። ከዚህ በኋላ ምን እናደርጋለን? የመጀመሪያው ኢፍ ሂ ስተዲስ ሜዲሲን ሂ ዊል ጌት ኤ ጉድ ጆብ የሚለው በኢምፕላይስ ነው የተያዘው። ስለዚህ ፒ ኢምፕላይስ ኪው ነው ማለት ነው። የመጀመሪያው ፕሪሚሳችን ኢፍ ሂ ጌትስ ኤ ጉድ ጆብ ይላል። ጆብን አሁን ኪው ብዬ የለ ኢፍ ብሎ ስለተነሳ ኪው ሆነና ኢምፕላይስ አድርገን ሂ ዊል ጌት ኤ ጉድ ዌጅ ይላል። ስለዚህ ይሄ ኪው ኢምፕላይስ አር ይሆናል ማለት ነው። ከዛ በኋላ ሂ ዲድ ኖት ጌት ኤ ጉድ ዌጅ ይላል። ዌጅን አሁን አር ብየዋለሁ። ስለዚህ ኖት ስለሚል ምን አደርጋለሁ? ኖት አድርግና አር አድርገዋለሁ ማለት ነው። ዘን ራይት አርጊመንት ቫሊዩ ፎርም ጻፉት። ዜርፎር ለሚለው ደግሞ ዜርፎር ይኸውልህ እንደዚህ ታደርጋላችሁ። ከዛ በኋላ ዜርፎር ሂ ዲድ ናት ስተዲ ሜዲሲን ይላል። ስለዚህ ፒን ምን አደረገው ማለት ነው? ኖት አደረገው፣ ኖት ፒ። ሶ ይሄ ለሁለተኛዎቹ ይሆናል ማለት ነው ከተግባባን። ከዛ ቼክ ቫሊዲቲ ነው የሚለው። ቫሊዲቲ እንዴት አድርገን ነው ቼክ የምናደርገው? እናንተ በቴብል የሚገባችሁ ከሆነ በቴብል ግን፣ ካለ ቴብል ደግሞ ቀላሉ ወይ እሱ ነው። የመጀመሪያው ምንድን ነው? ሶስቱንም ፕሪሚሶች ትሩ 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 ብላችሁ ትነሳላችሁ። ፕሪሚሶቹን ትሩ ብላችሁ ከተነሳችሁ ኮንክሉዥኑ መስት ቢ ትሩ መሆን አለበት። ኦኬ ሶ ፕሪሚሶቹን ትሩ ብዬ ነው የተነሳሁት። ኖት አር ትሩ ነው ካልኩኝ አር ምን መሆኑን አውቃለሁ ማለት ነው፣ ፎልስ መሆኑን አውቃለሁ። ኪው ኢምፕላይስ አር ትሩ ነው ብዬ ነው የተነሳሁት። አርን ደግሞ ፎልስ ነው ብያለሁ። አር ፎልስ ከሆነ ኪው ግዴታ ምን መሆን አለበት? ይሄ እንትኑ ፕሪሚሱ ትሩ ነው ስላልኩኝ ኪው ግዴታ ምን መሆን አለበት? ፎልስ መሆን አለበት። ፎልስ ኢምፕላይስ ፎልስ ነው ትሩ ሊሰጥ የሚችለው። አንለስ አርን ፎልስ ብዬው ሳበቃ ፎልስ መሆኑን እርግጠኛ ሆኜ ኪውን ትሩ ካደረግኩት ይሄ ይህን እንትን አይለም፣ ፕሪሚሱ ልክ አይሆንም። ስለዚህ ኪው መስት ቢ ምንድን ነው ማለት ነው? ኪዋችን ፎልስ ነው። ኪውንም እርግጠኛ ሆንኩኝ። እዚህ ጋር አሁንም ኪውን እርግጠኛ ሆኛለሁ ኪው ፎልስ እንደሆነ። ፒ ግዴታ ምን መሆን አለበት? ይሄ ፕሪሚሱ ትሩ እንዲሆን ያልኩት የተነሳሁበት መነሻዬ ልክ እንዲሆንልኝ ማለት ነው። አሁንም ግዴታ እሱም ፎልስ መሆን አለበት። ስለዚህ ፒም ፎልስ ነው ማለት ነው። ሶ እነዚህ ሶስቱም ፎልስ ናቸው። አሁን የእነዚህን ቫሊው አውቄያለሁ። ስለዚህ የእነዚህን ቫሊው ካወቅኩኝ ኖት ፒ ይላል። ፒምም እንደሆነ አውቄያለሁ፣ ፎልስ መሆኑን አውቄያለሁ። ኖት ፒ
ኖት ፒ ማለት የፒ ሪቨርስ ማለት ነው። ትሩ እዚህ ጋር ያለው የመጨረሻ ላይ ያለው ትሩ ከመጣልኝ ይሄ ነገር ቫሊድ ነው ማለት ነው። የተገባባን ይመስለኛል። ቀጣይ ደግሞ ሲን ልስራላችሁ። ኢፍ ዘ ፕሮፌሰር ኦፈርስ ቾኮሌት ፎር አን አንሰር፣ ፕሮፌሰሩ ቾኮሌት ለመልስ ነው የመለሰው። ቾኮሌት ኦፈር ካቀረበ ሸልማለሁ ካለ ዩር አንሰር ለፕሮፌሰር እሺ ከመለስ ከሺ ፕሮፌሰር ኦፈርስ ቾኮሌት ፎር አን አንሰር ዜርፎር ዩር አንሰር ለፕሮፌሰርስ ኩዌሽን። የሆነ የተምታታ ነገር ቢመስልም ፕሮፌሰሩ ለጥያቄው መልስ ለመለሰለት ሰው ቾኮሌት የሚሸልም ከሆነ አንተ ደግሞ ያ ሽልማት የሚኖረው ከሆነ ማለት ነው፣ ፕሮፌሰሩ ኦፈር የሚያደርግ ከሆነ ቸኮሌት መልሱን ትመልሳለ ነገር ነው። ሶ አሁን እዚህ ጋር ኢፍ ዘ ፕሮፌሰር ምናምን የሚለውን ፒ ልበለው። ሶ ፒ ይሆናል የመጀመሪያው። ዩር አንሰር ይላል ኢምፕላይስ ዩ አንሰር ዘ ኩዌሽንስ። ፒ ኢምፕላይስ መመለሱን፣ ይሄ እንትኑን ጥያቄዎቹን መመለሱን ኪው ልበለው። ዘ ፕሮፌሰር ኦፈርስ ቸኮሌት ፎር አን አንሰር፣ ይሄ ሌላ ፕሪሚስ ነው። ስለዚህ ምን አቅርቧል ማለት ነው? ፕሮፌሰሩ አቅርቧል ማለት ነው። አሁን የመጀመሪያው ኢፍ ነው። አስተማሪው ጥያቄውን ለመለሰለት ሰው ቸኮሌት ይሸልማል ሲባል አሁን እዚህ ጋር የመጀመሪያው ላይ አልሸለመም፣ ግን የሚያቀርብ ከሆነ አንተ ትመልሳለህ ነገር ነው ማለት ቸኮሌቱን ካየ ትመልሳለህ ነገር ነው። ሁለተኛው እንትናችን ላይ ግን ሁለተኛው ፕሪሚሳችን ላይ ግን መምህሩ አቅርቧል ነው፣ ቸኮሌት ኦፈር አለው ማለት ነው። ዜርፎር ይልና ኮንክሉዥን ይሆናል ማለት ነው። ዩ አንሰር ፕሮፌሰርስ ኩዌሽን። ስለዚህ ምን ይሆናል ማለት ነው? ኪው ይሆናል ማለት ነው። መልሳለሁ። ከዚህ በኋላ ምን እንደምናደርገው ቫሊዲቲውን ነው ቼክ የምናደርገው። ይህን ትሩ ትሩ ብለን እነሳለን። ይሄ ፓርት ትሩ ነው። ይሄ ፓርት ትሩ ከሆነ ይሄ መስት ቢ ትሩ መሆን አለበት ነው። ስለዚህ እዚህ ጋር ያለው መስት ቢ ትሩ ይሆናል ማለት ነው። ምንም ቀላል ነገር ነው። ስለዚህ ምንድነው ቫሊድ ነው ማለት ነው። ቀላል ይመስላል ሴንቴንሱ ምናምን፣ ግን ሁለት ፕሪሚስ ስላለው ኖርማል ነው። ቢ ላይ ያለውንም ልክ እንደሆኑ ስሩት። እኔ ያክል እንትን አይደለም፣ ያው ተደጋጋሚ ስለምን። ኢፍ ዘ ቲም ኢዝ ሌት፣ ቲሙ ሌት ከሆነ ዘን ኢት ካንት ፕሌይ ዘ ጌም ይላል። ኢፍ ዘ ቲም ኢዝ ሌት የሚለውን አንድ እንትን ነው እዚ ጋ ኢፍ ዘ ቲም ኢዝ ሌት ዘን ኢት ካኖት ፕሌይ የሚለው ይሄ አንድ የተያያዘው ምን ይሆናል ማለት ነው? አንድ ፕሪሚስ ነው። ኢፍ ዘ ሪፈሪ ኢዝ ሄር ዘን ዘ ቲም ኢዝ ካን ፕሌይ ዘ ጌም ይላል። ይሄ ሁለተኛ እንትናችን ነው፣ ፕሪሚሳችን ነው። ዘ ቲም ኢዝ ሌት ይሄ ሌላ ሶስተኛ ፕሪሚሳችን ነው። ዜርፎር ዘ ሪፈሪ ኢዝ ኖት ሄር ይላል። ሶ አሁን እዚ ጋ ለምሳሌ ዘ ቲም ኢዝ ሌት የሚለውን የቲሙን በጊዜ መምጣት ፒ ካል ነው ቲሙ ሌት መሆኑ ምን ይሆናል? ኖት ፒ ይሆናል ማለት ነው። ዘን ኢት ካን ኖት ፕሌይ ዘ ጌም፣ ጌም መጫወትን ኪው ካል ነው ኖት ኪው ይሆናል ማለት ነው። ኢፍ ዘ ሪፈሪ አሁን ይህንን ኖት ኪው ነው ያልኩት፣ ጌም መጫወትን ኪው ስላልኩት ማለት ነው። ኢፍ ዘ ሪፈሪ ኢዝ ሄር ዳኛውን አር ካል ነው ዘን ዘ ቲም ኢዝ ካን ፕሌይ ዘ ጌም ኢምፕላይስ ምን ይሆናል ማለት ነው? አለመጫወትን ኖት ኪው ስላልኩት እዚህ ጋር ኪው ይሆናል ማለት ነው። ዘ ቲም ኢዝ ሌት ምን ይሆናል ማለት ነው? ኖት ፒ። ዜርፎር ዜርፎር የሚለውን በዚህ ላድርገው። እሺ ዜርፎር ዘ ሪፈሪ ኢዝ ኖት ሂር ይላል፣ ኖት አር ይሆናል ማለት ነው። ከዚህ በኋላ ሁሉንም ትሩ ትሩ ብሎ መነሳት ማለት ነው። ይህንን ትሩ ካልኩኝ ኖት ፒ ትሩ ከሆነ ፒ ምንድን ነው ማለት ነው? ፎልስ ነው ማለት ነው። ፒ ፎልስ ነው ማለት ነው። ኖት ፒ እዚህ ጋር ይሄ ትሩ ከሆነ ግዴታ ኖት ኪው ምን መሆን አለበት? ትሩ መሆን አለበት። ትሩ ኢምፕላይስ ትሩ ነው መሆን ያለበት፣ ፕሪሚሴ ትሩ እንዲሆን። ስለዚህ ኪዋችን ኖት ኪው ትሩ ከሆነ ኪዋችን ምንድነው ማለት ነው? ፎልስ ነው ማለት ነው። ይሄ ፓርት ፎልስ ከሆነ አርመስት ቢ ምን መሆን አለበት? ትሩ መሆን አለበት። አርመስት ቢ ትሩ መሆን አለበት። እዚህ ጋር ደግሞ ኖት አር ነው የሚለው፣ ኖት አር ደግሞ ፎልስ ነው የሚሆነው። ስለዚህ ይሄ ኢንቫሊድ ይሆናል ማለት ነው። ሶስተኛው ላይ ጊቭ ፎርማል ፕሩፍ ቱ ሾው ዘ ፎሎዊንግ አርጊመንትስ ፎርምስ አር ቫሊድ። ፎርማል ነው የሚለን። አሁን ኤ ላይ ያለው ኖት ፒ ኢምፕላይስ ኖት ኪው፣ ከዛ ኪው ዜርፎር ፒ ይለናል። መጀመሪያ ትሩ ትሩ ብላችሁ ትነሳላችሁ ፕሪሚሳችሁን። ፕሪሚሴን ትሩ ብዬ ከተነሳው ይሄ ፓርት ኪው ትሩ ነው ማለት ነው። ይሄ ፓርት ኪው ትሩ ከሆነ ይሄ ፓርት ምንድነው ማለት ነው? ኖት ስለሚል ፎልስ ነው ማለት ነው። ትሩ ኢምፕላይስ ፎልስ ከሆነ ፕሪሚሴ ጋር ይጋጭብኛል። ስለዚህ መስት ቢ እዚህ ጋር ያለው ምን መሆን አለበት? ፎልስ። ኖት ፒ ደግሞ ፎልስ እንዲሆን ፒ ምን መሆን አለበት? ትሩ። ስለዚህ ፒያችን ትሩ ይሆናል ማለት ነው፣ ቫሊድ ይሆናል ማለት ነው። ተግባብተናል አይደል? ካልገባችሁ ቀስ ብዬ ላስረዳችሁ። ኤ ላይ ካልገባችሁ ወደ ታች መሄዱ አስቸጋሪ ነው። ያው ከላይ ከሰራ ነው ጋር የተለየ ነገር የለውም እኮ፣ ግን ያው ኖት ፒ ኢምፕላይስ ኖት ኪው ነው። እዚህ ጋር ደግሞ ኪው ነው፣ ዜርፎር ፒ ነው። የመጀመሪያው ስራ የምንድን ነው አልኳችሁ? ፕሪሚሶቹን ትሩ ናቸው ብዬ እነሳለሁ። ቴብል ኮንስትራክት ስናደርግ ካስታወሳችሁ ትሩ ከሆኑ ብለን አይደል የተነሳ ነው? ትሩ ከሆኑ ሁሉም ፕሪሚሶች ትሩ ከሆኑ
conclusion must be true መሆን አለበት valid ለመባል ነው ሶ አሁን እዚህ ጋር true ከሆኑ ብለን ነው የምንነሳው ማለት ነው ይሄ true ከሆነ ብዬ ስነሳ ኪው true ነው ማለት ነው ኪው true ከሆነ ደግሞ not ኪው ምንድን ነው የሚሆነው false አይደል የሚሆነው not ኪው false ይሆናል means እዚህ ጋር እዚህ reverse ስለሆነ not ኪው false ይሆናል ማለት እዚህ ጋር ይሄ false ከሆነ በimplies ደግሞ እዚህ ጋር ያለው መጀመሪያ ላይ ያለው መነሻው true ሆኖ እዚህ ጋር ያለው ደግሞ conclusionው false ከሆነ አንተኑ ምን እንደሚሆነው trust value false ነው የሚሆነው እኛ ደግሞ trust valueን ወይም ደግሞ የpremiseውን እንትን true ብለን የተነሳ ነው ስለዚህ እዚህ ጋር ይሄ ነገር true እንዲሆንልኝ must be እዚህ ጋር ያለው ነገር ምን መሆን አለበት false መሆን አለበት ስለዚህ not p ምንድነው ማለት ነው false ነው ማለት ነው not p false ነው ማለት p ምንድነው ማለት ነው true ነው ማለት ነው conclusion ላይ የተቀመጠው p ነው ያ p ደግሞ true ነው premiseዎቹን true ብዬ ስለተነሳው መጨረሻ ላይ የመጣልኝ conclusion true ሆነ ማለት ነው ስለዚህ ምን ሆነ ማለት ነው ይሄ ነገር valid ሆነ ማለት ነው ሁለተኛ ላይ ያለውን p implies not q and premise ነው p ሌላ premise ነው r ሌላ premise ነው r implies እሺ r implies q ነው እሺ እነዚህ ሶስቱ premiseዎች ናቸው therefore ምን አለን not r አለን የመጀመሪያው ስራይ ሁሉንም true ብዬ እነሳለሁ premiseዎቹን በሙሉ true ብዬ እነሳለሁ true ብዬ ስነሳ p true መሆኑን አቃለሁ እዚህ ጋር ያለው ይሄ p true ከሆነ እዚህ ጋር ያለው ግዴታ true መሆን አለበት true implies true ብቻ ነው true ሊሰጠኝ የሚችለው true implies false ከሆነ false ስለሚያደርግብኝ ስለዚህ not q ምን መሆኑን አቃለሁ ማለት ነው not q ግዴታ true መሆኑን አቃለሁ not q true ከሆነ q ምን ይሆናል ማለት ነው false ይሆናል ማለት ነው q false ከሆነ እዚህ ጋር ያለውም q false ነው የሚሆነው እዚህ ጋር ያለው false ከሆነ ደግሞ ይሄ part ግዴታ ምን መሆን አለበት false መሆን አለበት አይደል አለበለዚያ ይሄ part true ከሆነ ይሄ false ስለሆነ true implies false ይሄንን x ያደርግብኛል ስለዚህ የኛው part ግዴታ false መሆን አለበት false implies false true እንዲሰጠኝ ማለት ነው premise ስለዚህ ይሄኛው part false ከሆነ not r ማለት የfalse notው true ስለሆነ premiseዎቹን true ብዬ ስነሳ እዚህ ጋር የተቀመጠው conclusion ምን ሆነልኝ ማለት ነው true ሆነልኝ valid ይሆናል በዚህ መሰረት እንደዚህ ጥያቄዎችን በደንብ ስሯቸው ቀጣይ ደግሞ ከነዚህ ውስጥ ጂን ልስራላችሁ እስቲ ትንሽ ወሰብሰብ ካለ not p and not q ከዛ q or ነው የሚለው ከዛ በኋላ implies p therefore ምን አለን not r አለን የመጀመሪያው ስራችን premiseዎቹን true ብለን እንነሳለን true አሁን እዚህ ጋር ይሄ ምንድን ነው ያያዛቸው ኮን እንትኑ end ነው end ከሆነ ሁለቱም ግዴታ true true ከሆኑ ብቻ ነው premise ልክ የሚሆነው እኛ ደግሞ premiseአችን true ብለን አይደል የተነሳነው ስለዚህ ሁለቱም ግዴታ ምን መሆን አለባቸው true true መሆን አለባቸው not p true ነው ማለት p ምንድነው ማለት ነው false ነው i mean false not qም true ነው ማለት q ምንድነው ማለት ነው false ነው ማለት ነው so አሁን እዚህ ጋር ሁለቱንም false መሆናቸውን አቃለሁ ስለዚህ ምን አደርጋለሁ ማለት ነው ሁለቱን እርግጠኛ false ነኝ so እዚህ ጋር p ምንድነው እዚህ ጋር p false ነው implies false አይደለለው implies false ከሆነ እዚህ ጋር ያለው ግዴታ ምን መሆን አለበት true መሆን አለበት i mean false መሆን አለበት true ከሆነ premiseን ያበላሽብኛል ስለዚህ እዚህ ጋር ያለው ግዴታ ምን መሆን አለበት false መሆን አለበት q or r false የሚሆነው ደግሞ ይሄኛው part አሁን q ምንድነው false ነው q or r ይሄኛው part false የሚሆነው መቼ ነው ይሄኛው part false የሚሆነው አራቹ must be false ሲሆን ነው ሁለቱም false ሲሆኑ ብቻ ነው አይደል false የሚሆነው or ላይ ስለዚህ አራችን ግዴታ ምን መሆን አለበት false መሆን አለበት አራችን false ከሆነ false implies ይሄ false ስለሆነ p ምን ይሆናል false implies false premiseን ልክ ያደርግልኛል ስለዚህ አራችን must be false መሆን አለበት not r ማለት ደግሞ true ስለሆነ ይሄ ነገር valid ይሆናል ማለት ነው ሌላ ወሰብሰብ ምን የሚመስል እስቲ ሞክራችሁ የከበዳችሁን ትጠይቁኛላችሁ ችግር የለው እስቲ የመጨረሻዎች ብዙ ጊዜ ሊከብዱ ይችላሉ እንደም ልዝረው እነዚህን ጥያቄዎች አንዴ እንኳን በህይወት ይሰርቻቸው አላቅም እውነት ለመናገር ግን ያው ቀላል ስለሆነ ነው not q implies not p r implies p not q therefore r የመጀመሪያው ስራችሁ ፕሪሚሶቹን true ብላችሁ መነሳት ይሄ part ፕሪሚሱን true ብዬ ከተነሳው not q true ነው ማለት ነው not q true ከሆነ q ምን መሆኑን እርግጠኛ ሆናለሁ false መሆኑን እርግጠኛ ሆናለሁ q false ከሆነ እዚህ ጋር ያለው part ይሄ ምንድነው not q ስለሆነ true ይሆናል ማለት ነው ይሄ part true ከሆነ ደግሞ እዚህ ጋር ያለው ግዴታ true መሆን አለበት not p ደግሞ true ነው ከተባለ p ግዴታ ምን መሆን አለበት false እየተግባባን ነው አይደል premiseን true ብዬ ስለምነሳ ማለት ነው አለበለዚያ ይሄኛው part not p false ከሆነ ይሄ true ሆኖ ይሄኛው part
ፎልስ ማድረጉ ከሆነ ፕሪሚሲ ጋር ጋጫለሁ። ቴብል ኮንስትራክት ብታደርጉ ይሄ ሁሉም ሮዎች ትሩ ትሩ የሚሆንበትን ሮ ብቻ ስለምታዩ ብዙ እንትን አትሉም። ግን አሁን እዚህ ጋር ትሩ የሚሆን በቃ ኢፍ ትሩ ብላችሁ ስለሆነ የምትነሱት ነው። ኤኒዌይስ ፒ ፎልስ ነው፣ ኪውም ፎልስ ነው። ፒ ፎልስ ከሆነ እዚህ ጋር ያለው ይሄ ግዴታ ምን መሆን አለበት? አራችሁ ፎልስ መሆን አለበት። አራችን አሁን ፎልስ ከሆነ እዚህ ጋር ፕሪሚሶቹን ትሩ ብዬ ተነስቼ አራችን ኮንክሉዥኑ ፎልስ የሚሆን ከሆነ ቫሊድ አይሆንም ማለት ነው። እሺ፣ ሌላ ከእነዚህ ውስጥ ያልገባችሁ ጥያቄ ካለ ኤኒታይም መጠየቅ ትችላላችሁ። ይሄ ፕሩፍ ምናምና የሚለውን ቼክ አድርጉት፣ ያን ያክል እንትን አይልም። የመጀመሪያው ጥያቄ ቀጣዩ ኤክሰርሳይዝ ላይ which of the followings are set ይላል። ሴት የሆኑት የትኞቹ ናቸው የሚለው ዌል ዲፋይንድ አይደለም፣ ሴት አይደለም። ይሄም እንደዛው፣ ይሄም እንደዛው ዌል ዲፋይንድ አይደለም። ይሄ ሴት ነው። ኤሌመንቶቹ 1 2 እና 3 ይሆናሉ ማለት ነው፣ ዌል ዲፋይንድ ስለሆኑ። እዚህም ጋር ልክ እንደዛው ሴት ናቸው። እነዚህ ዌል ዲፋይንድ አይደሉ ማለት እዚህ ጋር ሴቶች እንትን ሲቀመጡ እንደዚህ በብሬስ ሆኖ መቀመጥ አለባቸው እያንዳንዱ ኤሌመንት ማለት ነው። ዝም ብሎ እንደዚህ እንደ እንትን አይደለም የሚቀመጡት ሴቶች ማለት ነው። እዚህ ጋር ለምሳሌ እነዚህ ነበሩ፣ ግን ይሄኛው ፓርት ዌል ዲፋይንድ እንዳይሆን አድርጎታል ማለት ነው። ዊች ኦፍ ዘ ፎሎዊንግ ሴትስ ካን ቢ ዲስክራይብድ ኢን ኮምፕሊት ሊስቲንግ ፓርሻል ሊስቲንግ ኤንድ ኦር ሴት ቢልደር ሜተድስ ይላል። መገለጽ የሚችሉት ማለት ነው፣ ከተቻሉ ደግሞ ዲስክራይብ አድርጓቸው ነው። እሺ፣ ሴት ኦፍ ዘ ፈርስት ቴን ሌተርስ ኢን እንግሊሽ አልፋቤት ይላል። አሁን በምን መገለጽ ይችላል? በኮምፕሊት ሊስቲንግ መገለጽ ይችላል። ኤ ቢ ሲ ዲ እየተባለ ማለት ነው። ሶ እስከ መጨረሻው አስሩን ሊስት ማድረግ ትችላላችሁ። ሊስትም ማድረግ ይጠበቅባችኋል ማለት ነው። እነዚህ ተብላችሁ ከተጠየቃችሁ ሴት ኦፍ ኦል ካንትሪስ ኢን ዘ ወርልድ ሁሉንም ሊስት ማድረግ ይከብዳል አይደል? ስለዚህ ይሄ ምንድነው ፓርሻል ሊስቲንግ መተር ተጠቅመን እንትን ማድረግ እንችላለን። ለምሳሌ ኢትዮጵያ፣ አሜሪካ፣ ጃፓን ምናምን እያለ ልክ እንደዚህ ማለት ነው። ከዛ በኋላ መጨረሻ ላይ ወይም ደግሞ ኢትዮጵያና አሜሪካ ብለን ከዛ ዶት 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 ሲ ላይ ሴት ኦፍ ስቱደንትስ ኢን አዲስ አበባ ዩኒቨርሲቲ 2018-19 ላይ በዚህ አካዳሚክ ኤሪያ የነበሩ ተማሪዎችንም እንደዚሁ ሊስት ማድረግ ከባድ ነው። ሶ በዛ ባች የነበሩ ተማሪዎችን የሚያቅ ካለ የተወሰኑትን ብቻ፣ ግን ፓርሻል ሊስቲንግ ነው። ሌላ ዲ ላይ ሴት ኦፍ ፖዚቲቭ መልቲፕልስ ኦፍ ፋይቭ ይላል። ይሄ በእንትን በፓርሻል ሊስቲንግ ይቻላል፣ ግን ሞር የሚሻለው ሴት ቢልደር ነው። ያው ሌት ኤክስ ብለን ዊች ሚንስ ፋይቭ ኤክስ ብለን ኤክስፕረስ ማድረግ እንችላለን ማለት ነው። መልቲፕል ኦፍ ፋይቭ የሆኑትን እንደዚህ በሴት ቢልደር በመጠቀም መስራት እንችላለን። ኢ ላይ ሴት ኦፍ ኦል ሆርስስ ዊዝ ሲክስ ሌግስ ይላል። ስድስት ሌግ ያለው ፈረስ የምታውቁ ከሆነ ይቻላል፣ ከሌለ ግን ያው የለም ነው። እኔ ስለማላውቅ ያው ኤምፕቲ ሴት ይሆናል። ራይት ኢች ኦፍ ዘ ፎሎዊንግ ሴትስ ባይ ሊስቲንግ ኢትስ ኤሌመንት ዊዝ ሊስት አድርጉ ነው የሚለን። ሴቱ ኤ ነው። ኤክስ ኤሌመንት ኦፍ ኢንቲጀርስ ሶ ኤክስ ኤሌመንት ኦፍ ኢንቲጀር የሆኑ ከዚች እስከዚች ባለው ኢንተርቫል ውስጥ ማለት ነው ሊስት አድርጉ ነው የተባለ ነው። ሶ ምን ይሆናል አሁን እዚህ ጋር ለዛ ኖረን አያካትትም ማለት ነው። ማይነስ ፎር ነው። ስለዚህ ኢንቲጀር ነው የተባለ ነው። ከማይነስ አራት ቀጥሎ ያለው ኢንቲጀር ማን ነው? ማይነስ ሶስት ነው። ከዛ ማይነስ ሁለት ነው። ከዛ ማይነስ አንድ ነው። ከዛ ዜሮ ነው። ከዛ አንድ፣ ከዛ ሁለት፣ ከዛ ሶስት። አራትን ደግሞ ኢንክሉሲቭ ስለሆነ አራት ብለን ምን እናደርጋለን? ሊስት እንደዚህ እናደርጋለን ማለት ነው። አሁንም ኤሌመንት ኦፍ እንትን ነው ኢንቲጀር ነው። ኤክስ ስኩዌር ሌዛን ፋይፍ፣ ኤክስ ስኩዌር ሌዛን ፋይፍ ሲሆን አሁን እዚህ ጋር ለምሳሌ ዜሮን ብንወስድ ይሆናል። ስኩዌር ሲደረግ ከአምስት ያንሳልና አንድ ብንወስድ ስኩዌር ሲደረግ አንድ ነው፣ ከአምስት ያንሳል። ሁለትንም ብንወስድ ስኩዌር ሲደረግ ከአምስት ያንሳል። ከዚህ በኋላ ያሉት ግን በኔጌቲቭ የሚሆን በፖዚቲቭ ማለት ነው አይሆንም። ማይነስ ዋን ይሆናል፣ ሶሪ ማይነስ ቱም ይሆናል። ስኩዌር ሲደረግ ስለሚያንስ ማለት ነው። ኤሌመንት ኦፍ ዜድ ስለሆነ ማይነስ ቱና ማይነስ ዋንም ይሆናሉ። ከማይነስ ቱና ከማይነስ ዋን ነው የምትጀምሩት ማለት ነው። እሺ፣ ሲ ላይ ኤሌመንት ኦፍ ናቹራል ነምበር ኤክስ ኪዩብ ሌዛን ፋይቭ። ናቹራል ነምበር ከተባለ ነው ከአንድ ነው የምንጀምረው ማለት ነው። ሶ አንድን ስኩዌር ስናደርገው ኪዩብ ስናደርገው ከአምስት ያንሳል ይሆናል። ሁለትን ኪዩብ ስናደርገው ስምንት ነው የሚሆነው። ስለዚህ አይሆንም ማለት ነው። ይሄው ይሆናል በቃ ኤሌመንቱ። ዲ ላይ ያለው ሪል ነምበር ነው ተብለናል። ኤክስ ስኩዌር ማይነስ ኤክስ ኢዝ ኢኳልስ ቱ ዜሮ የሚሆን ስኩዌር ተደርጎ እንደገና ሲቀነስ ራሱ ዜሮ የሚመጣ ቁጥር ካለ ማለት ነው። ሶ ኤሌመንት ኦፍ ሪል ነምበር ይሆን ግን እሺ፣ ዜሮን ስኩዌር ብታደረጉት ከዛ ዜሮ ብትቀንሱበት ያው ዜሮ ይሆናል። ስለዚህ ዜሮ መሆን ይችላል ማለት ነው።
አንድን ስኩዌር ብታደርጉት ከዛ አንድ ስትቀንሱ አሁንም 0 ይሆናል ይሆናል። ማይነስ 1 ብናደርግስ? ማይነስ 1 ስኩዌር ሲደረግ ፖዚቲቭ 1 ነው፣ ሲቀነስ ማይነስ 1 ስታደርጉ ፕላስ 1 ይሆናል። 2 ይሆንባቸዋል ከዜሮ ጋር እኩል አይሆንም። ሶ እነዚህ ሁለት ቁጥሮች ኤሌመንት ኦፍ ሪል ነምበር ላይ ያሉ ይሄንን ድሮ የሚያደርግላችሁ ይሆናሉ ማለት ነው። እሺ ኤሌመንት ኦፍ ሪል ነምበር x ስኩዌር ፕላስ 1 ከዚህ ጋር እኩል የሚሆን ማለት ነው። x ስኩዌር ፕላስ 1 ኢዝ ኢኳል ቱ 0 ማለት የትኛው ነው ሪል ነምበር ስኩዌር አድርጋችሁት ማይነስ 1 አይሰጣችሁም አይደል? ያው ማይነስ 1 ከመጣ ብቻ ነው ይሄንን ትሩ ሊያደርግ የሚችለው አይደል? ስለዚህ ስለሌለ ምን ይሆናል? ኢምፒቲ ሴት ይሆንላችኋል ማለት ነው። አይሆንም፣ ያው ኤሌመንቱን ከሆነ ኤሌመንት የለውም ነገር ነው ኢምፒቲ ሴት ማለት። ሌት ኤ ቢ ሴት ኦፍ ፖዚቲቭ ኢቭን ኢንቲጀር ሌት ዛን፣ አሁን እዚህ ጋር ኢቭን የምትለዋን እናስምርባት። ማትታይ ከሆነች ሆነ እንደገና ሌት ዛንም ነው ከ15 ያነሰ። ፋይንድ ትረስ ቫሊዩ ኦፍ ኢች ኦፍ ዘ ፎሎዊንግ ይላል። አንደኛ 15 ኤሌመንት ኦፍ ኤ ይላል። ሌዛን ስለሆነ የሚለው ይሄ አይሆንም ማለት ነው። ኤሌመንት አይደለም እሺ፣ 15 ኤሌመንት አይደለም። ከ15 ያነሱ ነው የሚለው። ኢንቲጀርም ቢሆን ግን ያነሱ ኢቭንም ነው እሺ። እንደው ቢሆን እንኳን ማለት ነው 15ን ቢያካትት ራሱ ኢቭን በሚለው ይድቃል ማለት ነው። እሺ ቀጣይ ማይነስ 16 ኤሌመንት ኦፍ ኤ ይላል። ማይነስ 16 የሚለው ፖዚቲቭ የሚለው ውድቅ ያደርገዋል። ይሄ ማይነም ይሄ ኖት ይሄ ኢምፒቲ ኢንትናችን ኢምፒቲ ሴት ኤሌመንት ኦፍ ኤ ነው የሚለን ኤሌመንት ኦፍ ኤ አይደለም። አሁን ኤሌመንት ኦፍ ኤን ሊስት ብናደርግ ማን ማን ነው የሚሆኑት? ኢቨን ኢንቲጀር አይደል የተባል ነው። ሶ ኢቨን ኢንቲጀር 2 4 6 8 10 12 14 ነው የምንለው ማለት ነው። ኢቨን ኢንቲጀሮቻችን እነዚህ ናቸው። ሶ እዚህ ውስጥ ማን የለም? ይሄ ኢምፒቲ ሴት የሚባል የለም። በቃ ይሄ ነው ኤሌመንቶቻችን እነዚህ ናቸው። ኤሌመንት ነው ያልኳችሁ። ዲ ላይ 12 ፕሮፐር ሰብሴት ኦፍ ኤ ብሎናል። 12 ፕሮፐር ሰብሴት ኦፍ ኤ ነው ካለ ያው 12 አለ አይደል እዚህ ውስጥ ፕሮፐር ሰብሴት፣ ስለዚህ ይሆናል ማለት ነው። ፕሮፐር ሰብሴት ምን ማለት ነው? ይሄ 12 እያንዳንዱ ኤ ላይ ካለ ማለት ነው። አሁን 12 አንድ እንትን ነው በአጋጣሚ ግን 12 ኤ ውስጥ መኖሩ ብቻ ለእኛ በቂ ነው ማለት ነው። አሁን ለዚህ ጥያቄ 2 8 እና 14 ኤሌመንት ኦፍ ኤ ናቸው ይላል። 2 8 እና 14 ኤሌመንት ኦፍ ኤ መሆናቸው እንዲህ 2 አለ 8 አለ 14 አለ። ሶ ይህም ይሆናል ጥሩ ነው። 2 3 4 ይላል። 3 እዚህ ጋር የለም እቺ ኦድ ስለሆነች አይሆንም። እዚህ ጋር እንትናችሁ መሆን ያለበት ሰብሴት ሲሆን ማለት ነው። አሁን እዚህ ጋር ይሄ ምልክት ሰብሴት ማለት ነው። ሰብሴት ከሆነ ኤሌመንት መሆን አለበት ማለት ነው። እነዚህ የተጠቀሱት ነገሮች ኤ ውስጥ ያሉ ነገር መሆን አለባቸው። ሶስት ግን የለችም ማለት ነው። ስለዚህ አይሆንም። ሁለትና አራት ኤሌመንት ኦፍ ኤ ይላል። ሁለትም አራትም ኤሌመንት ኦፍ ኤ ናቸው። ትሩ ነው። ሌላ ኤች ላይ ኢምፒቲ ሴታችን ምንድን ነው የሚለን? ፕሮፐር ሰብሴት ኦፍ ኤ ይለናል። አሁን ይህም በምታዩበት ጊዜ ይሄ ኢምፒቲ ሴታችን እዚህ ውስጥ አለ እንትን ኤሌመንቶቻችን ውስጥ የለም አይደል? ስለዚህ ምን አይሆንም ማለት ነው? ይሄ ትሩ አይሆንም፣ ፎልስ ነው የሚሆነው ማለት ነው። 246 ያው አይሆንም። እሺ ፋይንድ ዘ ስትረስ ቫሊዩ ኦፍ ኢች ኦፍ ዘ ፎሎዊንግ ኤን ጀስቲፋይ ዩር ኮንክሉዥን ይላል። ይሄ ኢምፒቲ ሴት ሰብሴት ኦፍ እንትናችሁ ነው ወይ ነው የሚለን። ችግር የለው ይሄ የትኛውም ኤሌመንት ስለሆነ ማለት ነው። አሁን ኢምፒቲ ሴት ሰብሴት ኦፍ ኢምፒቲ ሴት ሲለን ይሄ ኢምፒቲ ሴታችንም ሴት ከሆነ የትኛውም ሴት ደግሞ ኢምፒቲ ሴት ምኑ ነው? እንትኑ ነው፣ ሰብሴቱ ነው። ስለዚህ መሆን ይችላል ማለት ነው። ቢ ላይ ደግሞ ያለው አንድና ሁለት ሰብሴት ኦፍ አንድና ሁለት ይላል። ይሄ ማለት ጥቅል ነገር ለየትኛውም ሴት ኢምፒቲ ሴት እና ራሱ ሴቱ ባይትሰልፍ ማለት ነው ምንድን ናቸው? ሰብሴት ናቸው። ባይትሰልፍ ሰብሴት ናቸው። ሴቱ ራሱ እንዲሁም ኢምፒቲ ሴቱ ለዛ ሴት ምንድን ናቸው? ሰብሴት ናቸው። ይህንን እንደ ጥቅል ያዙ። ስለዚህ አሁን እዚህ ጋር ኤ እና ቢ ተመሳሳይ ናቸው ማለት ይሄ ኢምፒቲ ሴቱ ለእንትኑ ሰብሴት ነው፣ ለኢምፒቲ ሴቱም ሰብሴት ነው። ኢምፒቲ ሴትም ያው አንድ ሴት ነው ስለተባባል ማለት ነው። ራሱም ደግሞ ሰብሴት ይሆናል ማለት ነው። አሁን እዚህ ጋር ራሱን ያመጣላችሁ ምንም የተለየ ነገር የለውም። ስለዚህ ራሱም ሰብሴት መሆን ይችላል ማለት ነው። ኢምፒቲ ሴት ግን ኤሌመንት ኦፍ ኤ ነው ወይ አይደለም? ኤሌመንት ሲባል አሁን ይለያል። ኤሌመንት ማለት እዛ እንትኖች ውስጥ ሊስቶች ውስጥ ያለ ማለት ነው። ሰብሴት እና ኤሌመንት ይለያያል። እሺ ኤሌመንት ሲሆን አሁን ለምሳሌ ቅድም በዘረዘር ነው ላይ እነዚህ ናቸው ኤሌመንቶቹ። እዚህ ውስጥ አሁን ለምሳሌ ኢምፒቲ ሴት የሚባል የለም። ስለዚህ ኤሌመንት አይሆንም ማለት ነው ኢምፒቲ ሴታችሁ። ስለዚህ ልዩነቱን እንድትረዱት ነው። ዲ ላይ
ቢት ሴት ሰብሴት ኦፍ ኤ ይላል። ኤም በመታየበት ጊዜ እንትኑ ይሄ እዚህ ጋር ቢት ሴት ሰብሴት ኦፍ ኤ ቢሆን ትሩ ነበር የሚሆነው፣ ያው ለየትኛውም ሴት ሰብሴት ስለሆነ ኤምፒቲ ሴት ማለት ነው። ነገር ግን ልክ ራሱን ችሎ ሴት ሲሆን ግን ኤለመንት ነው የሚሆነው። ሶ ኤለመንት ደግሞ በሚሆንበት ጊዜ ሴት ኤያችን ላይ ኤለመንት አይደለም፣ ካልሆነ ምን አይሆንም ማለት ነው፣ ሰብሴት አይሆንም ማለት ነው። ኢ ላይ አምስትና ሰባት ሰብሴት ኦፍ አምስት ስድስት ሰባት ስምንት ይለናል። ይሄ ደግሞ ማለት ማለት ነው ይሄ ሁለቱ እዚህ ጋር ያሉት እዚህ ውስጥ ካሉ በቃ እዚህ ጋር የተጠቀሰው እዚህ ውስጥ ኤለመንት ከሆነ ምንድን ነው ማለት ነው? ሰብሴት ነው ማለት ነው። ስለዚህ አምስትም ሰባትም እዚህ ውስጥ አሉ። ሶ ምን ይሆናል ማለት ነው? ሰብሴት ይሆናል ማለት ነው። ኢምፒቲ ሴት ኤለመንት ኦፍ ይልና እዚህ ጋር አስቀምጦልናል። ኤለመንት ከሆነ አሁንም አይሆንም። ለምንድን ነው የማይሆነው? ይሄና ይሄ ይለያያሉ፣ ሁለቱ ይለያያሉ። እዚህ ጋር እንደዚህ በሚሆንበት ጊዜ ኢምፒቲ ሴት ነው። እዚህ ጋር ደግሞ ይሄ ኢምፒቲ ሴታችሁ ኤለመንት ነው የመጣው፣ ራሱን ችሎ ኤለመንት ነው የመጣው። ሶ መሆን የነበረበት እንደዚህ ሳይሆን በሌላ ኤክስፕሬሽን ነበር። ጂ ላይ ያለው ፎር ኤኒ ሴት ኤ ይሄ ፕሮፐር ሴት ራሱ ፕሮፐር ሴት መሆን ይችላል ወይ? ነው አይችልም፣ ራሱ መሆን አይችልም። ፕሮፐር ሴት ፕሮፐር ሴት ምን ማለት ነው? ኤ ፕሮፐር ሴት ቢ ማለት እያንዳንዱ የኤ ኤሌመንት ቢ ላይ ይኖራል ነው። ግን ቢ ላይ ያለው ቢያንስ አትሊስት አንድ ኤሌመንት አለመኖር አለበት፣ መለያየት አለባቸው ማለት ነው። አሁን እዚህ ጋ ራሱ ከሆነ ያው እንትን አይልም፣ ይሄንን ህግ አያማራ ማለት ነው። ዲፊኒሽናችሁን እንትን በምትሉበት ጊዜ ፕሮፐር ሰብሴትን በምንማርበት ጊዜ ምን ብለናል? ኤቭሪ ኤሌመንት ኦፍ ኤ ኢዝ አን ኤሌመንት ኦፍ ቢ ብለን፣ በት ቢ ሃዝ አትሊስት ዋን ኤሌመንት ዛት ኢስ ኖት ኢን ኤ ተባብለናል። እና ይህንን አያሟላም፣ ስለዚህ ምን መሆን አይችልም ማለት ነው። ራሱ ፕሮፐር ሰብሴት መሆን አይችልም ማለት ነው። ኤች ላይ ያለው ሁለቱ አንድ አይነት ናቸው ወይ? ነው ሁለቱ አንድ አይነት አይደሉ፣ ይለያያሉ። ፎር ኢች ኦፍ ዘ ፎሎዊንግ ስድስተኛው ላይ የመጀመሪያው ጥያቄ ኤች ላይ ምናልባት እንትን ካልሆነላችሁ ይሄ አንድ ኤለመንት አለው ማለት ነው። እዚህ ጋር ግን ምንም ኤለመንት የለው ማለት ነው። ይሄ አንድ ኤለመንት አለው እያለ ነው። እሺ ፋይንድ ፓወር ሴት ነው የሚለን። ፓወር ሴት ማለት እያንዳንዱን አንድ ላይ ሊስት ማድረግ ማለት ነው፣ ሁሉንም እንትኖች። የመጀመሪያው ጥያቄ ኤቢ ይላል። አሁን ኤቢ ሲል አንድ ነው እንትኑ ማለት ነው፣ ኤቢ ነው። ግን እዚህ ጋር ሴቶችን እንትን በምታደርጉበት ጊዜ ራሱ ኤቢ እና ማን ይኖረዋል ማለት ነው? ይሄ ኢምፒቲ ሴት ይኖራል ማለት ነው። ፓወር ሴት በምትሉበት ጊዜ ምንድን ነው? ኦል ሰብሴቶቹን ነው ሊስት የምታደርጉት ማለት ነው። ሁሉንም ሰብሴቶች ሊስት ታደርጋላችሁ። ኖት ፕሮፐር ሰብሴቶቹን ያልኳችሁ ሰብሴቶች ደግሞ ሁሉም ደግሞ እንትኖች ሴቶች ይሄ ኢምፒቲ ሴት እና ራሳቸው ሰብሴት ናቸው ማለት ነው። እሺ ቢም በምናይበት ጊዜ አንድና አንድ ነጥብ አምስት ይላል። ሶ ፕሮ ፓወር ሴቶቹ ምን ይሆናሉ ማለት ነው? አንድ ይሆናል፣ ከዛ አንድ ነጥብ አምስት ይሆናል፣ ከዛ ራሱ ማለት አንድና አንድ ነጥብ አምስት ማለት ነው። ከዛ ደግሞ ማን ይሆናል? ይሄ ኢምፒቲ ሴት ይሆናል ማለት ነው። ስለዚህ እነዚህም በሙሉ እንደዚህ ሊስት እናደርጋለን ማለት ነው። ያው ኖርማሊ እንትን በምትሉበት ጊዜ እያንዳንዱ እንደዚህ በብሬስ አድርጓቸው። ይሄ ኢምፒቲ ሴት ነው ዝም ብሎ ብቻው የሚቀመጠው። እሺ ሲ ላይ ያለው አንድ አይነት ነው፣ ተመሳሳይ ነው፣ ሁለት ነው፣ እዚህም ጋር ሁለት ነው። ሶ ሊስት ስናደርግ ኤ ቢ፣ ከዛ ኤ እና ቢ ያው ሁሉንም እንደዚህ ያድርጉባቸው። ከዛ በኋላ ኢምፒቲ ሴታችሁ ይሆናል ማለት ነው። እዚህ ጋር ሶስት ሲሆኑ ደግሞ ምን ይሆናል? ይበዛል። አሁንም ሶስት ሲሆን ምን ይሆናል ማለት ነው? ኤ ለብቻው 0.5 ለብቻው ኤክስ ለብቻው ታደርጋላችሁ። ከዛ ኤ እና 0.5ን ኤ እና 0.5ን አንድ ላይ ከዛ ደግሞ 0.5ን እና ኤክስን ኤን እና ኤክስን ልክ እንደዚህ እያደረጋችሁ ከዛ ደግሞ ራሱን ደግሞ ማለት ነው ሶስት ነው አንድ ላይ ከዛ ኢምፒቲ ሴቱንም ትጨምራላችሁ ማለት ነው። ኖርማሊ ወደ ላይ ብንወጣ ይሄ ሶስቱ ነው ሶስት ኤሌመንቶች ሲኖሩ ኤግዛምፕል ሰርቶልናል አይደል? ፓወር ሴት ላይ ኤክስ ዋይ ዜድ በሚሆኑበት ጊዜ ያሉትን እንዳለ ሊስት አድርጎልናል። ኢምፒቲ ሴት እና ራሱ አሉ፣ ራሱ ማለት ኤክስ ዋይ ዜዱ ማለት ነው። ከዛ ውጭ ለብቻ ለብቻ አሉ፣ ከዛ ደግሞ ሁለት ሁለቱ ነው ደግሞ አሉ ማለት ነው። ኤክስን ከዋይ ጋር፣ ኤክስን ከዜድ ጋር፣ ኤክስን ከዋይ፣ ኤክስን ከዜድ ጋር፣ ከዛ ደግሞ እነዚህ ሁለቱን አንድ ላይ ማለት ነው። ልክ እንደዚህ ሁሉንም እንደዚህ ሊስት ማድረግ ይቻላል ማለት ነው። ፓወር ሴት ማለት ይህን እንትኖቹን ሊስት ማድረግ ነው። ይሄ ሰብሴቶችን አንድ ላይ ኤለመንት ኦፍ አንድ ላይ ማስቀመጥ ማለት ነው። ሰባተኛ ሃው ሜኒ ሰብሴት ኤንድ ፕሮፐር ሰብሴት ሃው ሜኒ ሰብሴት ኤንድ ፕሮፐር ሰብሴት ዱ ሴት ዛት ኮንቴን ኤግዛክትሊ 1 2 3 4 ምናምን ኤለመንት ሀፍ ይላል። ምንድነው አሁን እዚህ ጋር አንድ ኤለመንት ብቻ ሲኖረው፣ ሁለት ኤለመንት ብቻ ሲኖረው፣
10 ኤሌመንት ሲኖሩት 20 ኤሌመንት ሲኖረው ነምበር ኦፍ ሰብሴት እና ነምበር ኦፍ ፕሮፐር ሰብሴቱ ምን ያክል ነው ነው። ሶ እዚህ ጋር ደግሞ ልክ ቺን ፓርት ስንጨርስ አካባቢ የተማርናት ነገር አለቻል። ነምበር ኦፍ ሰብሴቱ ቱ ዘ ፓወር ኦፍ ኤን ነው፣ ነምበር ኦፍ ፕሮፐር ሰብሴቱ አንድ ይቀንሳል ነው። ስለዚህ ቁጥሩን ብቻ ከሆነ የፈለጉ አሁን አንድ ኤሌመንት ብቻ ካለው ምን ይሆናል? ቱ ዘ ፓወር ኦፍ ዋን ምን ይኖራል ማለት ነው? ሰብሴት። ስለዚህ ምን ማለት ነው? ይሄ ሁለት ሰብሴት ብቻ ይኖሩታል፣ ራሱ እና ያው ኢንፊኒት ሴቱ ማለት ነው። ፕሮፐር ሰብሴት ሲሆን ደግሞ እንትኑ ብቻ ይሆናል ማለት ነው። አንድ ብቻ ትሆናለች፣ ማይነስ ዋን ስለሚኖረው አንድ ብቻ ይኖረዋል። ሁለት ሲሆን አራት ሰብሴቶች ይኖሩታል። ሶስት ያው ብቻ ማይነስ ዋን እያደረጋችሁ ነው። አስር ሲሆን ቱ ዘ ፓወር ኦፍ ቴን ሰብሴት፣ ቱ ዘ ፓወር ኦፍ ቴን ማይነስ ዋን ደግሞ ፕሮፐር ሰብሴት ይኖረዋል። ኤሌመንቶቹ ሀያ ሲሆኑ ሀያ ኤሌመንቶች ሲኖሩት ማለት ነው። አሁን እዚህ ጋር ምን ማለት መሰላችሁ? ቅድም ካስታወሳችሁ ሶስት ሲሆኑ እነዚህ ሶስት ሲሆኑ ወይም ደግሞ ኤ ቢ ሲ የሚባሉ ኤሌመንቶች ከሆኑ ቱ ዘ ፓወር ኦፍ ስሪ ዳት ሚንስ ስምንት ምን አሉት ማለት ነው? ሰብሴቶች አሉት ማለት ነው። ስምንቱን ስንዘረዝር ኤ አለ፣ ቢ አለ፣ ሲ አለ፣ ከዛስ ኤ እና ቢ አለ፣ ከዛስ ኤ እና ሲ አለ፣ ከዛስ ቢ እና ሲ አለ። አንድ ሁለት ሶስት አራት አምስት ስድስት ቢና ሲ አንድ ላይ ናቸው። ቢና ቢም አንድ ላይ ናቸው። እንደዚህ እንደዚህ አንድ ሁለት ሶስት አራት አምስት ስድስት አረን። ሌላ ማናል ኢምፒቲ ሴት አለ ሰባት። ከዛ ደግሞ ኤቢሲ ራሱ ደግሞ ማለት ነው። ኤቢሲ ደግሞ አሉ ስምንት ሆነ ማለት ነው። ግልጽ ነው ብዬ አስባለሁ። ፕሮፐር ሰብሴቱንም እንደዚሁ አንድ ይቀንሳል ነው። ፕሮፐር ሰብሴት በሚሆንበት ጊዜ ግልጽ ይመስለኛል። ሶ ፕሮፐር ሰብሴት እና ሴቶቹ ቱ ዘ ፓወር ኦፍ ኤን እና ቱ ዘ ፓወር ኦፍ ኤን ማይነስ ዋን ይሆናል ማለት ነው። ስምንተኛ ኢዜር ሴት ኤ ዊዝ ኤግዛክትሊ ዘ ፎሎዊንግ ኢንዲኬት ፕሮፐርቲ ይላል። ኢዜር ኤ ሴት ኤ ዊዝ ኤግዛክትሊ ዘ ፎሎዊንግ ኢንዲኬትድ ፕሮፐርቲ ይላል። እዚህ ጋር በእንትን ኢንዲኬት በተደረጉት እንትኖች ፕሮፐርቲዎች ሴት ኤን ኢንዲኬት እንትን ማድረግ እንችላለን ወይ ይኖራል ወይ ሴት ኤ የሚባል ነው። አንድ ሰብሴት ብቻ ያለው ሴት ይኖራል ወይ ነው። አሁን ለምሳሌ ኤ ላይ ያለው አንድ ሰብሴት ብቻ ያለው ማለት ምን ማለት ነው? ኤለመንታችሁ ለምሳሌ አንድ ከሆነ ኤለመንታችሁ አንድ ከሆነ ቱ ዘ ፓወር ኦፍ ዋን ሰብሴት ይኖረዋል ነው የተባባል ነው። ስለዚህ ቱ ዘ ፓወር ኦፍ ዋን ሚንስ ሁለት ነው ማለት ነው። ስለዚህ ሁለት ሰብሴት ነው ሊኖረው የሚችለው። ኤለመንታችሁ ባዶ ከሆነስ? ባዶ ከሆነ ማለት ነል ሴት ከሆነ ይሄ ማለት ኤለመንታችን ዜሮ ነው ማለት ነው። ስለዚህ ቱ ዘ ፓወር ኦፍ ዜሮ ማለት ዋን ሊሆን ይችላል። ሶ ይሆናል ማለት ነው። በቂ ነው። ኦንሊ ዋን ፕሮፐር ሰብሴት፣ አንድ ፕሮፐር ሰብሴት፣ አንድ ፕሮፐር ሰብሴት ብቻ ያለው ሴት አለ ወይ ነው። አንድ ፕሮፐር ሰብሴት ብቻ ያለው ማለት ምን ማለት ነው? ቱ ዘ ፓወር ኦፍ ኤን ማይነስ ዋን ስናደርግ አንድ ጋር እኩል የሚሆን ማለት ነው ይኖራል ወይ ነው። ሶ ሊኖር ይችላል፣ ምክንያቱም ቱ ዘ ፓወር ኦፍ ይሄ ዋን ቢሆን ምን ይሆናል? ቱ ማይነስ ዋን ዊች ኢኳልስ ቱ ዋን። ስለዚህ አንድ ኤሌመንት ብቻ ያለው ለምሳሌ ኤ ከተባለ አንድ ፕሮፐር ሰብሴት ብቻ ነው የሚኖረው። አንድ ኤሌመንት ያለው ሴት ከሆነ በቃ ስለዚህ ሴት ኤያችን አንድ ኤሌመንት ብቻ ካለው ሊኖር ይችላል ነው። ኤግዛክትሊ ስሪ ፕሮፐር ሰብሴት። አሁን እዚህ ጋር ቱ ዘ ፓወር ኦፍ ኤን ማይነስ ዋን ኢዝ ኢኳልስ ቱ ሶስት ነው ነው። ሶ ይህንን ትሩ ሊያደርግላቸው የሚችል ቱ ዘ ፓወር ኦፍ ኤን ኢኳልስ ቱ ይህን ወደዛ ስትወስዱት ምን ይሆናል? አራት ይሆናል። ዊች ሚንስ ቱ ዘ ፓወር ኦፍ ቱ ትሆናለች ማለት ነው። ስለዚህ ሁለት ኤሌመንት ካለው ሶስት ፕሮፐር ሰብሴት ብቻ ሊሆን ይችላል። ስለዚህ ሴት ያችን ሁለት እንትን ያለው ከሆነ ሁለት ኤሌመንት ያለው ብቻ ከሆነ ሊሆን ይችላል ማለት ነው። ስለዚህ ይሆናል ኤግዛክትሊ ፎር ሰብሴት ይላል። ቱ ዘ ፓወር ኦፍ ኤን ናችሁ ከአራት ጋር ይሄ ፕሮፐር ነው፣ ይሄ ሰብሴት ነው። ኦኬ ይሄም ይሆናል። ሁለት እንትን ሁለቱ ሲጀምር ተመሳሳይ ናቸው፣ ልዩነት የላቸውም። ኤግዛክትሊ ስድስት ፕሮፐር ሰብሴት ይላል። ፕሮፐር ሰብሴት ከተባላችሁ ቱ ዘ ፓወር ኦፍ ኤን ማይነስ ዋናችሁ ስድስት፣ ይሄ ኤን ናችሁ ያው ኖርማል ቁጥር ሆኖ ማለት ነው፣ ናቹራል ነምበር ሲሆን ማለት ነው። ቱ ዘ ፓወር ኦፍ ኤን ኤለመንት ስለሆነ ማለት ነው። ቱ ዘ ፓወር ኦፍ ኤን ናቹራል ነምበር ሆል ነምበር ወልት ቱ ዘ ፓወር ኦፍ ኤን ማይነስ ዋን ኢዝ ኢኳልስ ቱ ስድስት፣ ቱ ዘ ፓወር ኦፍ ኤን ኢዝ ኢኳልስ ቱ ሰባት ማለት ነው። ይሄ አይኖርም በቃ። ቱ ዘ ፓወር ኦፍ ኤን ከሰባት ጋር እኩል የሚሆን ኤን ናችሁ ስንትም ቢሆን ማለት ነው መሆን አይችልም አይደል? ስለዚህ አይኖርም ማለት ነው እንደዚህ የሚባል ሴት። ያ ማለት ነው ስድስት ፕሮፐር ሰብሴት የሚኖረው ሴት አይኖርም፣ ሊኖር አይችልም ማለት ነው። ስድስት ፕሮፐር ሰብሴት ምን ማለት ነው? ለምሳሌ ሁለት ኤለመንት ብቻ ካለው ኤ እና ቢ ከተባለ ምን ያክል ፕሮፐር ሰብሴት ነው የሚኖረው? ሶስት ነው። ከዛ ሶስት ነው አይደል? ቀጣዩ ሶስት ኤለመንት ካለው ውስጥ ሊሆን ነው። ሶስት ኤለመንት ካለው ደግሞ ፕሮፐር ሰብሴቶቹ ስንት ነው የሚሆኑት? ሰባት ነው የሚሆኑት ማለት ነው። ስድስት የሚሆንበት አጋጣሚ የለም ማለት ነው።
ስለዚህ አሁን የቅድሙን እንትን መከተል ነው እሺ ቅድም ያሳየዋችሁ 30 ይላል ቁጥሩ ከፍ ባለ ቁጥር እንት እንዳይላችሁ 30 ሰብሴት ይላል to the power of n ናችሁ ከ30 ጋር እኩል መሆን ይችላል ወይ ስለዚህ 30 to the power of ተብሎ መገለጽ ይችላል ወይ ነው 30 to the power of ስንት ቢሆን 30 የሚመጣው to the power of 5 ተደረገውን 32 ነው ስለዚህ አይሆንም ማለት ነው እንደዚህ አይኖርም 32 30 ሰብሴት ያለው ሴት ሊኖር አይችልም 14 proper ሰብሴት ይላል to the power of n is equals to 15 ማለት ነው ያ ማይነስ 1 ስጨምር ማለት ነው እንደዚህም ሊኖር አይችልም 15 ይላል እሺ 15 ሰብሴት 15 ሰብሴት ይኖራል ምክንያቱም to the power of n minus 1 is equals to 15 ማለት ነው which means to the power of n is equals to 16 ማለት ነው ይሄ ማለት ደግሞ to the power of ስንት ይሆናል 4 ነው የሚሆነው ስለዚህ ኤሌመንቶቹ 4 ከሆኑ 15 proper ሰብሴት ሊኖራቸው ይችላል ማለት ነው ከተግባባን እንዴ ሁሉንም እንሰራላችሁ ክሊር እንዲሆን በማሰብ ነው how many elements does a contain if it has 64 ሰብሴት 64 ሰብሴት የሚኖረው ከሆነ ያቹ ምን ያክል ኤሌመንት አለው ነው አሁን 64 ሰብሴት አለው ማለት to the power of n ናችሁ ከማን ጋር እኩል ነው ማለት ነው ከ64 ጋር 64 ማለት ደግሞ to the power of ስንት ነው 5 ሲሆን 32 ብያችሁ ይለ 6 to the power of 6 ማለት ነው ስለዚህ 6 ኤሌመንት አለው ማለት ነው እሺ 31 proper subset ይላል 31 proper subset ማለት to the power of n minus 1 31 ጋር እኩል ነው ማለት ነው ስለዚህ እቺ 1 ወደዚህ ክሮስ ስታደርግ 32 ሆነና to the power of n ናችሁ ከ32 ጋር 32 ማለት ደግሞ to the power of 5 ነው ኢናችን ከ5 ጋር እኩል ሲሆን which means ኤሌመንቱ ምን ሲሆን ማለት ነው አምስት ኤሌመንቶች ሲሆኑ 31 proper subset ይኖረዋል ማለት ነው no proper subsets no proper subset ማለት to the power of n minus 1 is equals to no which means 0 ማለት ነው proper subset ይለው ማለት to the power of n is equals to 1 ይሄ ትሩ ሊሆን ይችላል አይችልም ስለዚህ proper subset 0 proper subset የሚኖረው ሴት አይኖርም ማለት ነው i mean ልክ ነው to the power of n is equals to 1 sorry ምንኛ ነው እዚህ ጋር አንድ ማለት እኔ ማስበው ስለ ቤዝ ነውና to the power of 0 ከሆነ ችግር የለውም ስለዚህ ቺኔቱ እናቹ 0 ከሆነ n is equals to 0 ከሆነ ሊሆን ይችላል ሶሪ እሺ no proper subset ሊኖር ይችላል ማለት ነው so እናችን 0 ማለት ኤሌመንታችን ምንም which means empty set ከሆነ ማለት ነው ኤሌመንቱ ያው ምንም የሌለው ማለት ነው ባጭሩ 255 ሲሆን የሚለውን እናንተ ሞክሩት ያው ተራ ነገር ነው በጣም ቀላል ነው አሁን እንደሰራሁት መስራት ነው አልቅም እንዴ ትረዝ ቫልዩን ፈልጉ ነው የሚለን አስተሰረኛው ጥያቄ ይሄናል ሴታቹ ኤሌመንት ኦፍ ፓወር ኦፍ ይሄ እንትናቹ ማለት ኢምፒት ሴታቹ ነው የሚለው ትሩ ነው ኢምፒት ሴትም አለው ስለዚህ ፓወር ከተባለ ሁሉንም ስለሆነ ሊስት እናደርገው ማለት ነው ቢ ላይ ያለው for any set a እና ይሄ ሁለታቹ እንትን ከሆነ ማለት ነው a እና ኢምፒት ሴታችን ማለት ነው ሰብሴት ኦፍ p of a ላይ power of a element ማለት ነው so ይሄ ምን ማለት ነው ይሄናል ሴታችን element of ያው subset ማለት element ማለት ነው በቃ ስለዚህ power of a ነው የተባለው እዚህ ጋር ያለው ነገር ልክ እንደዚህ በsubset ከተያዘ ይሄ ነገር እዚህ ውስጥ መኖር አለበት ነው ግዴታ እዚህ ጋር ብዙም ቢጠቀሱ ሁሉም እዚህ ውስጥ መኖር አለባቸው ነው power of set a ደግሞ ይሄንንም ይዛል ነል ሴቱንም ይዛል አረን ኢምፒት ሴቱንም ይዛል ስለዚህ ኢምፒት ሴቱንም የሚይዝ ከሆነ ይሄ ፓወር ኦፍ ኤያችን ስለዚህ ኢምፒት ሴቱን የሚይዝ ከሆነ ምን ይሆናል ማለት ነው ትሩ ይሆናል ማለት ነው for any set a ለየትኛውም ሴት a a element of p of a ይላል p of a ሊስት ስናደርግ ራሱን የሚይዛል ተባብለን ይላል ስለዚህ ራሱን የሚይዝ ከሆነ ኤሌመንትም ነው ማለት ነው ማለት ይሄን ሊስት ስታደርጉ የነዚህ ኤሌመንቶች ውስጥ የዚህ የፓወር ኦፍ እንትናቹ ሴቶቹ ውስጥ ኤሌመንቶቹ ውስጥ ራሱም ይኖራል ራሱም ካለ ደግሞ ይሄም ትሩ ይሆናል ማለት ነው ዲ ላይ ያለው for any set a a proper subset of p of a ይሄም ትሩ ነው የሚሆነው ምክንያቱም proper subset ሲሆን ይሄ እያንዳንዱ የዚህ ኤሌመንት የዚህ የa ኤሌመንት እዚህ ውስጥ መኖር አለበት ነገር ግን እዚህኛው ውስጥ የሌሉ እዚህ ማለት a ላይ የሌሉ p of a ላይ ያሉ ሊኖሩ ይችላሉ ነው አሁን set a ስትሉ ለምሳሌ set a ስንል ለምሳሌ a እና b ካልኩኝ power of a ምንድነው
ኤ ለብቻው ቢ ለብቻው ከዛ ኤ እና ቢ ወይም ደግሞ ሴት ኦፍ ኤ ከዛ ነል ሴት ይሆናል አይደል ሶ እነዚህ ኤ እና ቢ ፓወር ኦፍ ኤ ውስጥ አሉ ነገር ግን ይሄኛው ይሄ ነል ሴቱ እዚህ ውስጥ ይለም አይደል ስለዚህ ምን መሆን ይችላል ማለት ነው ፕሮፐር ሰብሴት መሆን ይችላል ማለት ነው 11ኛው for any three sets abc prove that a subset of b and b subset of a subset of c መሆኑን አሳዩ ነው የሚለው እነዚህን ሁለቱን እናንተ ስሯቸው ምንድነው a subset of b ማለት ለሁሉም x value x element of a ምንድነው b ላይ መኖር አለበት ነው x element of b መሆን አለበት ነው ለሁሉም x value x element of a ላይ ያሉት በሙሉ b ላይ መኖር አለባቸው ነገር ነው ሶ በዚህ መሰረት የbinም ልክ እንደዛው ይንም ተሰሩና ቺያቱን ኢዝሊ ፕሩፍ አርጓት ከከብራችሁ ጠይቁኝ ቀጣዩ next exercise ከዛ chapter ያልቃል እሺ እሺ ቀጣዩ ይንም ተንሸርፍ ቢዘራላችሁ ነው ፍሬሽማን ናቹራል ለሆናችሁ ተማሪዎች ጀነራል ፊዚክስና ማቴማቲክስን የሁሉንም ቻፕተሮች ቲዩቶሪያል ሰርቼላችኋለሁ ቲዩቶሪያሎቹ በቪዲዮ ናቸው እነዚህን ቲዩቶሪያሎች ሁሉንም ማለት ነው በ200 ብር አቀርብላችኋለሁ ቲዩቶሪያሎቹን የምታገኙአቸው ትምህርቱም የሚሆነው በቴሌግራም ነው ቴሌግራም ፕራይቬት ቻናል ክሬት ተደርጎ ሁሉም ቲዩቶሪያሎች እዛ ላይ አፕሎድ ተደርጓል ብዙ ተማሪዎችም እየተማሩ ይገኛሉ 200 ብር ከፍላችሁ እነዚህን ሙሉ ቲዩቶሪያሎች ማግኘት ትችላላችሁ ቲዩቶሪያሎቹን በቪዲዮ ማየት ብቻ ሳይሆን እኔ በማስተምርበት ጊዜ ያልገባችሁ ነገር ካለ ወይም ደግሞ ማብራሪያ የሚያስፈልጋችሁ የሆነ ሰብ ቶፒክ ካለ ያንን እኔን በነጻነት የመጠየቅ መብት ይሰጣችኋል እነዚህን ቲዩቶሪያል ቪዲዮዎች በ200 ብር ለማግኘት ከፈለጋችሁ እዚህ ጋር በመታዩት ስልክ ቁጥር ቴሌግራም ላይ ብቻ ወይም ደግሞ እዚህ ጋር በመታዩት ዩዘር ኔም በቴሌግራም ላይ ብቻ ኮንታክት አድርጉኝና በመመዝገብ ወዲያው እነዚህን ቲዩቶሪያል ቪዲዮዎች ማግኘት ትችላላችሁ ቀጣዩና ለዚህ ቻፕተር የመጨረሻው ይሄ ኤክሰርሳይዝ ነው አንደኛው ጥያቄ ቢ ሰብሴት ኦፍ ኤ ለናል ቢ ሰብሴት ኦፍ ኤ ማለት ቢ ላይ ያሉት በሙሉ ኤ ላይ አሉ ማለት ነው ይሄ ማለት ምን ማለት ነው ለምሳሌ እንደዚህ ዩኒቨርሳችን እንደዚህ ቢሆን ሌሴ ይሄ ኤ ቢሆን ሰማያዊ ትልቅ ያከበብኩት ኤ ቢሆን ከእንትን ይወጣ ይሄ ኤ ቢሆን ብለን እናስብ ኦኬ ቢ ማለት ይሄ ነው ቀዩ ነው ማለት ነው እሷም አሪፍ ክብቱ ቢ ማለት ይሄ ቀዩ ነው ስለዚህ ቢ ላይ ያሉት በሙሉ ኤ ላይ አሉ ምን ማለት ነው ኤ ማንን ያጠቃለለ ነው ቢን ያጠቃለለ ነው ማለት ነው ዘን አሁን እዚህ ጋር ኤ ኢንተርሴክሽን ቢ ኖት ቢ ኖት ምን ማለት ነው አሁን ቢ ኖት ማለት ከዚህ ከቀዩ ውጭ ያለው ማለት ነው ስለዚህ ከቀዩ ውጭ ያለውና የኤ ኢንተርሴክሽን 1 4 5 ነው አለን ያ ማለት ምን ማለት ነው 1 4 እና 5 ያሉት እዚህ ውጭ ላይ ነው ማለት ነው ከቀዩ ውጭ ከቢ ውጭ ነው ያሉት ማለት ነው ኤ ዩኒየን ቢ ደግሞ 1 2 3 4 5 6 ነው አለን የኤ እና የቢ ደግሞ አንድ ላይ ዩኒየን ናቸው ደግሞ 1 2 3 4 5 6 ናቸው አለን ዘን ፋይንድ ቢ ነው ያለን አይደል አሁን ኤ ኢንተርሴክሽን ቢ ኖት ማለት ምን ማለት ነው ይኸውላችሁ ኤ ኢንተርሴክሽን ቢ ቢል ኖሮ ምን ነበር የሚሆነው የኤ እና የቢ ኢንተርሴክሽን ቢ ነበር የሚሆነው ምክንያቱም ይሄኛው ቢ ሰብሴት ኦፍ ኤ ስለሆነ ማለት ነው ቢ ሰብሴት ኦፍ ኤ ማለት ምን ማለት ነው ቢ ላይ ያሉት በሙሉ ኤ ላይ የሚኖሩ ከሆነ እናንተም አሁን እዚህ ጋር በእንትኑ ማስተዋል ትችላላችሁ እዚህ ጋር ይሄ ማለት ቢ ነው ውስጥ ላይ ያለው ማለት ነው ሶ ኤ ላይ ያሉት በሙሉ አይ ሚን ቢ እንትን አይደል የሚለው ቢ ሰብሴት ኦፍ ኤ አይደል የሚለው ኤ ቢ ላይ ያሉት በሙሉ ኤሌመንቶች ኤ ላይ አሉ ከተባል ምን ማለት ነው እዚህ ውስጥ ያሉት በሙሉ በኤ ተከበዋል ወይም ደግሞ ኤም ላይ አሉ ማለት ነው ስለዚህ ምን ሆነ ማለት ነው አሁን እዚህ ጋር ውስጥ ላይ ያለው የኤ ኢንተርሴክሽን ቢ ብትሉ ማን ያጠቃልላችኋል ማለት ነው ለሁለቱም ኮመን የሚሆነው ቢ ነው ማለት ነው ስለዚህ አሁን እዚህ ጋር ኤ ኢንተርሴክሽን ቢ ኖት በሚልበት ጊዜ የኤ እና የቢ ኖትን ኢንተርሴክሽን በሚልበት ጊዜ ከኤ ውጭ ያሉት ማለት አይ ሚን ከቢ ውጭ ያሉትና የኤን ኢንተርሴክሽን የሰጠን ማለት ነው ስለዚህ ቀሪዎቹ ዩኒየን ሲባል አሁን ሁሉንም አይደል ሊስት የሚደረገው ቀሪዎቹ ማን ይሆናሉ ባይ ዲፎልት ቢ ነው የሚሆኑት ቀሪዎቹ ማለት ነው ስለዚህ አሁን እዚህ ጋር ኤ ዩኒየን ቢ ተብሎ የኤ እና የቢ አንድ ላይ 1 2 3 4 5 6 ከተሰጣችሁ ይሄ ቢ ኖቱ ምንድነው አሁን እዚህ ጋር ኤ ኢንተርሴክሽን ቢ ኖት በምንልበት ጊዜ ከቢ ውጭ ያለው የኤ ቫልዩ ብቻ ነው ማለት ነው የተሰጠን ከቢ ውጭ ያለው የኤ ቫልዩ ነው የተሰጠን ማለት ነው ኤ ዩኒየን ቢ ስንል ደግሞ ሙሉ ነው የተሰጠን ስለዚህ አሁን እዚህ ጋር ከቢ ውጭ ያለው ስንል ከቢ ውጭ ያለው ተብሎ እነዚህ ሴሌክት ከተደረጉ ቢ ማለት ምን ይሆናል ማለት ነው ባይ ዲፎልት ቀደም ከነገርኳችሁ ጋር በደንብ እንትን አድርጉት እሺ ኤ ኢንተርሴክሽን ቢ ማለት ቢ ከሆነ ኤ ኢንተርሴክሽን ቢ ኖት ማለት
አንድ አራት አምስት ናቸው ከተባለ አሁን እዚህ ጋር ኤ ኢንተርሴክሽን ቢ ስንል ቢ ነው ራሱ የሚሆነው፣ ምክንያቱም ቢ በኤ ውስጥ ስላለ ማለት ነው። ኦኬ ሶ ምን ይሆናል ማለት ነው? ይሄኛው ፓርት ከዚህ ውጭ ያለ ነው ከተባለ እነዚህኞቹ ፓርቶች ኔት የማን ይሆናሉ ማለት ነው? የኤ ፓርቶች ይሆናሉ ማለት ነው ኔት። ስለዚህ ከነዚህ ውጭ ያሉት ኔት የቢ ፓርቶች ይሆናሉ ማለት ነው። ስለዚህ ኔት ስላቸው ያው ኮመንም ሊሆን ይችላሉ። ስለዚህ ቢ ማለት ከነዚህ ከአንድ ከአራትና ከአምስት ውጭ ያሉት ምን ይሆናሉ ማለት ነው? የቢ እንትኖች ይሆናሉ ማለት ነው። ስለዚህ ኤ ዩኒየን ቢ ስንል እነዚህ በሙሉ ናቸው ሊስት የተደረጉት። እዚህ ጋር ኤ ኢንተርሴክሽን ቢ ኖት በምንልበት ጊዜ ምን ሆኗል ማለት ነው? ከቢ ውጭ ያለው ሆኗል ማለት ነው። ስለዚህ ከቢ ውጭ ያለው አንድ ከቢ ውጭ ነው ያለው፣ አራትም ከቢ ውጭ ነው ያለው፣ አምስትም ከቢ ውጭ ነው ያለው። ስለዚህ እነዚህ ምንድን ናቸው ማለት ነው? ሁለት ሶስት ስድስት ምንድን ናቸው ማለት ነው? ቢ ናቸው ማለት ነው። ይኸው ሰርክሉ እንደዚህ ቢሆን እነዚህ ሁለት ሶስት ስድስት የሆኑና አንድ አራት አምስት ሁለት ሶስት ስድስት አሁን የኤም ናቸው የቢም ናቸው። አንድ አራት አምስት ግን ኖት የቢ የኤ ብቻ ይሆናል ማለት ነው። እንደዚህ ሰፋ ያደረግኩት እንትን ቬን ዲያግራም ምናምን የሰራሁላችሁ እንድትረዱኝ ነው። ኤ ማለት እነዚህ ናቸው፣ ቢ ማለት ይሄ ነው፣ ሲ ማለት ይሄ ነው ብሎናል። ሲ ማለት 3x ፕላስ 6 ይላል አይደል? ኢዝ ኢኳልስ ቱ 0 የሚያደርገው ቫሊዩ ማለት ነው። ያ ማለት ኤክስ ኢዝ ኢኳልስ ቱ ስንት ሲሆን ማለት ነው? ማይነስ 2። እዚህ ጋር ደግሞ ይሄ ደግሞ ኤክስ ኢዝ ኢኳልስ ቱ ማይነስ 3። ስለዚህ ሲ ምን ይሆናል ማለት ነው? ሲ ኢዝ ኢኳልስ ቱ ማይነስ 2 ኮማ ማይነስ 3 ይሆናል ማለት ነው። ኤ ዩኒየን ቢ ተብለናል። ኤ ዩኒየን ቢ ማለት አንድ ላይ ሁለቱን ምን ማድረግ ነው? መደመር። ኤ ዩኒየን ቢ ማለት አንድ ላይ ሙሉን መሰብሰብ ማለት ነው። ስለዚህ ምን ይሆናል? ኤ ዩኒየን ቢ ኤ ዩኒየን ቢ ኢዝ ኢኳልስ ቱ 1 2 3 4 5 6 7 8 9 10 ከአንድ እስከ 10 ማለት ነው። እስከ 10 ድረስ ይሄ ኤ ዩኒየን ቢ ይሆናል። እዚህ ጋር ደግሞ እኩል ነው ወይ ነው የሚለን። ኤ ዩኒየን ቢ ከዛ ዩኒየን ሲ ከማን ጋር እኩል ነው? ቢ ዩኒየን ሲ ከዛ ኤ ዩኒየን ጋር እኩል ነው ወይ ነው። አሁን ኤ ዩኒየን ቢን ማን ብለናል? ከአንድ እስከ 10 ብለናል አይደል? አንድ ሁለት እያል እስከ 10 ድረስ ነው ኤ ዩኒየን ቢ። ከዛ ዩኒየን ሲ ስናደርግ ማንን ነው የምንጨምረው? ሲ ማለት ማይነስ 2 እና ማይነስ 3 አይደል? ስለዚህ ሲ ላይ ማይነስ 2 እና ማይነስ 3 እንጨምራለን። ከአንድ እስከ 10 ከዛ ማይነስ 2 ማይነስ 3። ቢ ዩኒየን ሲስ ምንድን ነው? ቢ ዩኒየን ሲ ማለት ምን ማለት ነው? 1 3 5 6 10 ላይ ማይነስ 2 እና ማይነስ 3 መጨመር። ከዛ በኋላ ይህንን ኤ ዩኒየንን ስንጨምርበት ምንም አይለይም። አሁንም ተመሳሳይ ማለት የሚሆነው ሲጀመር ይሄ እንትን አሶሴቲቭ ነው ምናምን የሚባል ቢሄቪየርን ስለሚያሟላ ይሆናል ማለት ነው። ማሳየት ትችላላችሁ በዚህ መልኩ። ሰፖዝ ዩ ኢዝ ሴት ኦፍ ዋን ዲጂት ነምበርስ። ዋን ዲጂት ነምበር የምንላቸው እነማን ናቸው? ሴት ኦፍ ዋን ዲጂት ነምበርስ 1 2 3 0 1 2 3 4 5 6 7 8 እና 9 ማለት ነው። እነዚህ ዋን ዲጂት ነምበርስ ይባላሉ። ሶ ዩኒቨርሳችን እነዚህ ናቸው ማለት ነው። ኤ ላይ ኤክስ ሰች ዛት ኤክስ ኢዝ አን ኢቨን ናቹራል ነምበር ሌስ ዛን ኦር ኢኳል ቱ 9። ሶ አሁን ኤ ማለት ምን መሆኑን እናውቃለን ማለት ነው። ኤ ማለት ኢቨን ናቹራል ነምበሮች ሆኖ ከ9 ያነሰ ወይም ከ9 ጋር እኩል የሆነ። ስለዚህ አሁን ኢቨኖቹን እንምረጥ። ይሄ ኢቨን ነው፣ ኢቨን ነው፣ ኢቨን፣ ኢቨን። ስለዚህ ምን ይሆናል? 2 4 6 እና 8 እነዚህ የኤ ሴት ናቸው ማለት ነው። ዲስክራይብ ኢች ኦፍ ዘ ሴትስ ባይ ኮምፕሌት ሊስቲንግ ሜተድ። ሶ ኤ ላይ እዚህ ጋር ዜሮንም ረስቼዋለሁ፣ እንጨምረው። ኢቨን ነምበር ነው። ኤ ላይ ምን እንደሚለን? ኤ ኖት ነው የሚለን። ከኤ ውጭ ያሉት ከሴት ኤ ውጭ ያሉት አሁን እዚህ ጋር ዩኒቨርሳችን ብለን ሞር እንዲ በእንትን ክሊር ይሆናል ብዬ ነው። ከዜሮ እስከ ዘጠኝ ነው አይደል? 0 1 2 3 4 5 6 7 ግን እንዲመች ተውት፣ በቃ ይህንን ምንም ለረባ ለረባው ቬን ዲያግራም መስራት አያስፈልግም። ሶ ከዜሮ ውጭ ያሉ ከኤ ውጭ ያሉት ማለት ከነዚህ 0 2 4 6 8 ከነዚህ ውጭ ያሉት ማለት ነው። ስለዚህ ኤ ኖት ምን ይሆናል ማለት ነው? 1 3 5 7 እና 9 ይሆናሉ ማለት ነው። ቢ ላይ ኤ ኢንተርሴክሽን ኤ ኖት። ኤ ኢንተርሴክሽን ኤ ኖት ምን ማለት መሰላችሁ? በቬን ዲያግራም በጣም ክሊር ነው። ኢንተርሴክሽን ማለት የጋራ ሲኖራቸው ማለት ነው። ይሄ አንድ ሴት ደግሞ ከሱ ኖት ጋር ምንም አይነት ኢንተርሴክሽን የለውም። ስለዚህ ምን ይሆናል? ኢምፒቲ ሴት ነው የሚሆነው። ኤ ኢንተርሴክሽን ኤ ኖት ስትሉ አሁን ምንም አይነት ኢንተርሴክሽን አይኖራቸውም። አሁን እዚህ ጋር ኤ ማለት 0 2 4 6 8 ነው። ኤ ኖት ማለት ይሄ ነው። የጋራ ነገር አላቸው፣ የጋራ የሚባል ቁጥር የላቸውም። ስለዚህ ኢምፒቲ ሴት ይሆናል። ኤ ዩኒየን ይሄ ደግሞ ከሆነ ደግሞ ሙሉ ዩኒቨርሱ ነው የሚሆነው። ኤ ዩኒየን ኤ ኖት ማለት አንድ ላይ ኮመናችን እንትናቸውን ይሄ አንድ ላይ የሁለቱን እንትን ስትወስዱ ዩኒየን ስትወስዱ ሙሉ ቁጥሮች ይሆናል ማለት ነው። ከዜሮ እስከ ዘጠኝ ያሉት ኤ ኖት
ኤ ኖትን ከፈለጋችሁ በኋላ የኤ ኖትን ኖት እንደገና ስትፈልጉ፣ አሁን ይሄ ፓርት ማለት ኤ ኖት ነው ተባብለናል። የዚህን ኖት ስትፈልግ ከዚህ ውጭ ያሉት ቁጥሮች ማለት ነው፣ ዩኒቨርሳችን ላይ ከዚህ ውጭ ያሉ ቁጥሮች ማን ይሆናሉ? ተመልሶ እነዚህ ኤ የራሱ ይሆናል ማለት ነው። እዚህ ጋር ደግሞ ኢምፒቲ ሴት ዲፈረንስ ዩኒቨርስ። ዲፈረንስ ምን ማለት ነው? ኢምፒቲ ሴት ዲፈረንስ ዩኒየን ማለት ዲፈረንስ ማለት ከሱ ውጭ ያለው ማለት ነው። ለምሳሌ ኤ ዲፈረንስ ቢ ብንል ምን ማለት ነው? ኤ ላይ ብቻ ያሉት ማለት ነው። በቃ ኤ ላይ ብቻ ያሉት እንትኖች ማለት ነው። ስለዚህ አሁን ኢምፒቲ ሴት ዲፈረንስ ዩኒቨርስ ስንል ያው ራሱ ኢምፒቲ ሴት ነው የሚሆነው። ኢምፒቲ ሴት ዲፈረንስ ስንል ደግሞ ዩኒቨርስ ነው የሚሆነው። ምክንያቱም ከኢምፒቲ ሴት ውጭ ያለው ነገር ማለት ከምንም ውጭ ያለው ሁሉም ነው። ዩኒቨርስ ውጭ ማለት ከዩኒቨርስ ውጭ ሊሆን የሚችለው ደግሞ ያው ኢምፒቲ ሴት ይሆናል ማለት ነው። እዚህ ላይ አይ ቲንክ ደግሞታል ይህንን ጥያቄ ድጋሚ ነው። ዩዝ ቬን ዲያግራም ቱ ኢሉስትሬት ዘ ፎሎዊንግ ስቴትመንት ይላል። ቬን ዲያግራም ስሩ ነው። አሁን እዚህ ጋር ኤ ዩኒየን ቢ ከዛ ኖት። መጀመሪያ ምን እናደርጋለን? እዚህ ጋር ለምሳሌ ልክ እንደዚህ ይህንን ዲያግራም እንስራ። ከዛ በኋላ ሌሴ ይሄ ኤ ነው፣ ይሄ ደግሞ ቢ ነው እንበል። ከዚህ በኋላ ኤ ዩኒየን ቢ ማለት የሁለቱ ዩኒየን ማለት ይሄ ሙሉ ሼድ ሲደረግ ማለት ነው። ሙሉ ኤ ዩኒየን ቢ ማለት ይሄ ነው። ከዚህ ውጭ ያለው ሲባል ምን ይሆናል ማለት ነው? ከዚህ ውጭ ያለው ሌላ ከለር ልጠቀምላችሁና ከኤ ዩኒየን ቢ ውጭ ያለው ኖት የሚላል አይደል እዚህ ጋር። ስለዚህ ይሄ ቢጫ ማደርግላችሁ ይሄ ምን ይሆናል ማለት ነው? ኤ ዩኒየን ቢ ኖት ይሆናል ማለት ነው። ቢጫው አሁን ምን ይሆናል ማለት ነው? ኤ ዩኒየን ቢ ኖት። ይሄ ከማን ጋር እኩል መሆኑን አሳዩ ነው የሚለን። ኤ ኖት ኢንተርሴክሽን ቢ ኖት ጋር እኩል መሆኑን አሳዩ ነው የሚለን። ሶ አሁንም በሰማያዊ ላድርገው። እሺ አሁንም ሌላ ምን እንሰራለን? ሌላ ቬን ዲያግራም እንሰራለን። ከዚህ በኋላ እንደ ቅድሙ ሰርክል እንስራ። ሶ ምን ይሆናል ማለት ነው? አሁን ኤኖት ማለት ምን ማለት ነው? ከኤ ውጭ ያለው ማለት ነው። አሁን ከኤ ውጭ ያለውን እንትን እናርገው፣ ከኤ ውጭ ያለውን ሼድ እናርገው። ከኤ ውጭ ያለው ማለት ይሄ ኤ ነው፣ ይሄ ፓርት ኤ ነው ካል፣ ይሄ ፓርት ቢ ከሆነ ከኤ ውጭ ያለው ማን ይሆናል ማለት ነው? ይሄ ቢጫው አሁን ማድርገው ከኤ ውጭ ያለው ይሆናል ማለት ነው። ይሄኛውም እንደዚህ እንደዚህም ከኤ ውጭ ያለው ይሆናል ማለት ነው። ይሄ ከኤ ውጭ ያለ ነው፣ ሙሉ ከኤ ውጭ ያለ ነው። ቢጫው አሁን ያንተን ያልኩላችሁ ከኤ ውጭ ያለ ነው። ከቢ ውጭ ያለ ደግሞ ከተባለ ማን ይሆናል ማለት ነው? ይችኛይቱ አሁንም ያለው ይሆንና ይሄ ውስጥ ላይ ያለው ይሄ ውስጥ ላይ ያረኩት ቢጫው ይጠፋል ማለት ነው። ከቢ ውጭ ያለው ነው ያልኳችሁ። ስለዚህ ይሄ ፓርት አሁን ቢ ነው። ከቢ ውጭ ያለው ስል አሁን ቢ ምን ይሆናል ማለት ነው? ፒሮ ይሆናል ማለት ነው። የሁለቱ ኢንተርሴክሽን ከተባለ አሁን ከኤ ውጭ ያለውንና ከቢ ውጭ ያለውን የሁለቱን ኢንተርሴክሽን በምትፈልጉበት ጊዜ ይሄ ዩኒቨርሱ ላይ ያለው በቢጫ ያሰመርኩት ነው የሚሆነው ማለት ነው። ቢጫው ነው የሚሆነው። ኢንተርሴክሽናቸው ማለት የጋራቸው። ስለዚህ የጋራቸው ማን ይሆናል ማለት ነው? ከነሱ ውጭ ያለው ስለሚሆን ምን ይሆናል ማለት ነው? ይሄ ውጭ ያለው ማለት ነው። ስለዚህ አሁን እነዚህን ሁለት ዲያግራሞች በምታዩበት ጊዜ ተመሳሳይ ናቸው። እዚህ ጋር የመጀመሪያው ላይ ስታዩ ይሄ ኤ ዩኒየን ቢ ከሱ ውጭ ያለው ምን ይሆናል ማለት ነው? ይሄ ቢጫው የምታዩት ይሆናል ማለት ነው። እዚህም ጋር ደግሞ ኤ ከኤ ውጭ ያለው ኢንተርሴክሽን ከቢ ውጭ ያለው ኢንተርሴክሽን ምን ይሆናል ማለት ነው? ይሄ ቢጫው የምታዩት ቢጫው ይሆናል ማለት ነው። ስለዚህ እኩል መሆናቸውን በዚህ ያሳየን ማለት ነው። ቢ ላይ ያለው ቢ ላይ ያለውን በምናይበት ጊዜ አሁንም ያው ዲያግራም ነው የምንሰራው፣ ቬን ዲያግራም ስለሚለን ኤ ኢንተርሴክሽን ቢ። አሁንም ዲያግራም እንስራ ልክ እንደዚህ ኤ ኢንተርሴክሽን ቢ ይለናል። ከዛ ከሱ ውጭ ያለው ነው የሚለን። ሌሴ ይሄ ኤ ነው፣ ሌሴ ይሄ ቢ ነው። ኤ ኢንተርሴክሽን ቢ ማለት ምን ማለት ነው? ይቺ ፓርት ነች። ኤ ኢንተርሴክሽን ቢ የምንላት ይቺ ፓርት ነች። ከእሷ ውጭ ያለው ፓርት ነው የተባለው። ከሱ ውጭ ያለው ከተባለ የትኛው ይሆናል ማለት ነው? ይሄ ሙሉ ይሆናል ማለት ነው። ከሱ ውጭ ያለው ማለት ይሄ ይሆናል፣ ሙሉ ሼድ ይሆናል ማለት ነው። ሙሉ ከኢንተርሴክሽናቸው ውጭ ያለው ነው የተባለው። ስለዚህ ይችኛቱ ቀይ የሆነችዋ ፓርት ብቻ ነች ምን የምትሆነው ማለት ነው? ወይም ጥቁር ሆነ፣ በቃ ጥቁር የሆነው ፓርት ብቻ ምን ይሆናል ማለት ነው? ሼድ ይሆናል። ከሱ ውጭ ያለውም ፓርት ነው አሁን እኛ የምናየው ማለት ነው። ይሄ ከማን ጋር እኩል መሆኑን ነው አሳዩ የተባል ነው። ከዚች ጋር ሌላ ሰርክል፣ እዚህም ጋር ሌላ ሰርክል። እሺ እናንተ ስትሰሩ ያው ሴንተር ምናምን ጠብቁ፣ ያው ያምርላችኋል። ኤ ኖት ማለት አሁን የትኛው ነው? ከዚህ ከኤ ውጭ ያለው ፓርት በሙሉ ኤ ኖት ይባላል። ቢ ኖት ደግሞ ማለት አሁንም ከቢ ውጭ ያለው ፓርት በሙሉ ማን ይባላል? ይሄ ቢ ኖት ይባላል ማለት ነው። ከኤ ውጭ ያለው ከቢ ውጭ ያለው የሁለቱ ዩኒየን የተባል ነው። የሁለቱ ዩኒየን ማለት ከኤ ውጭ ያለውም ከቢ ውጭ ያለውም አንድ ላይ ዩኒየን ናቸው። ሶ ሁለቱን አንድ ላይ እንትን በምትሉበት ጊዜ ከኤ ውጭ ያለው ማለት ከዚኛው ክብ ውጭ ያለው በሙሉ ማለት ነው። ከቢ ውጭ ያለው ማለት ከዚኛው ክብ ውጭ በሙሉ ማለት ነው።
ሶ ከሁለቱ ኩቦች ውስጥ ከኤዎች ስትሉን ይሄንን ተነካላችሁ ከቢዎች ስትሉም ይሄንን ተነካላችሁ ብቻኛው አመትቀሯ እቺ ውስጥ ላይ ያለችው አትሆናለች ማለት ነው። ስለዚህ ይሄ በሙሉ ሼድ ይሆናል እነዚህኞቹንም ጨምሮ እቺ ፓርት ብቻ ተቀራለች ማለት ነው። ስለዚህ በዚህ መሰረት እኩል መሆኑን አሳየን ማለት ነው። እናንተ ግን ስቴፕ ስቴፕ ነው የምትሰሩት። እንትን ላይ ፈተና ላይ በተለይ ከሆነ መጀመሪያ ምን ታደርጋላችሁ? ዩኒቨርሲቲ ትሰራላችሁ። ከዛ በኋላ ኤ ዩኒየን ቢ ትሰራላችሁ። ኤ አለ ቢ አለ። ከዛ ዩኒየናቸውን ትሰራላችሁ። ዩኒየናቸው ማለት ሙሉ ሼድ ሲሆን ማለት ነው። ኤ ዩኒየን ቢ። ከዛ ኖቱ ከሱ ውጭ ያለውን ስትሰሩ ደግሞ ሌላ እንትን ትሰሩና ምን ታደርጋላችሁ ማለት ነው። ልክ እንደዚህ ከዛ በኋላ ልክ እንደዚህ ከሰራችሁ በኋላ ከነሱ ውጭ ከዩኒየናቸው ውጭ ያለውን ፓርት ሼድ አድርጋችሁ ታሳያላችሁ። ይሄ ማለት ይሄ ማለት ኤ ዩኒየን ቢ ነው ትላላችሁ። ይሄ ማለት ደግሞ ኤ ዩኒየን ቢ ኖት ነው ትላላችሁ ማለት ነው። ከዩኒየናቸው ውጭ ያለው ነው ትላላችሁ። ይሄ የመጀመሪያው ስቴፕ ነው። ከዛ ደግሞ ሌላ ዲያግራም ትሰራላችሁ። አንድ ሰርክል፣ ከዛ ሌላ ሰርክል ትሰራላችሁ። ከዛ ኤ ኖት። አሁን እዚህ ጋር ኤ ኖትን ለብቻ ስትሰሩ ምን ይሆናል ማለት ነው? ይሄኛውን ፓርት ሼር ታደርጋላችሁ። ሙሉን ይሄንን ሼር ታደርጋላችሁ። ይሄው ሙሉ እንደዚህ ሼር ታደርጋላችሁ። ሌላ ደግሞ ትሰራላችሁ። አሁንም ሬክታንግል ልክ እንደዚህ አይነት ነገር ትሰራላችሁ። ሌላ ከዛ በኋላ እዚህ ጋር ኤ እዚህ ጋር ቢ አለ። አሁን ደግሞ ከቢ ውጭ ያለውን ትሰራላችሁ። ከቢ ውጭ ያለው ደግሞ ይሄ ሙሉ ሼድ ይሆናል ማለት ነው። ቢ ብቻ ትቀራለች። ከዛ በኋላ ይሄንን ከሰራችሁ በኋላ አንድ ላይ እነዚህን ስትደምሯቸው ማለት ነው ሶ የሁለቱን ኮመን ትወስዳላችሁ ማለት ነው። ኤ አለ ቢ አለ ልክ እንደዚህ። ከዚህ በኋላም እንደምታደርጉት የሁለቱን ኢንተርሴክሽን አሁን ሁለቱን ዲያግራሞች ይህንን ዲያግራም እና ይህን ዲያግራም ታዩና ሁለቱን ኢንተርሴክሽን ትፈልጋላችሁ ማለት ነው። ሁለቱንም የጋራ የሚያደርጋቸው የትኛው ነው የሚለውን ነው የምትወስዱት። ሁለቱንም አሁን የጋራ የሚያደርጋቸው የትኛው ነው? እዚህ ጋር ይሄ እንትን አለ፣ ይሄኛው ፓርት እንደዚህ ቢ ሙሉ ሆል ነው፣ እዚህም ጋር ኤ ሙሉ ሆል ነው። ስለዚህ ሁለቱንም የጋራ የሚያደርጋቸው ይሄ ውስጠኛው ፓርት ብቻ ይቀርና ምን ይሆናል ማለት ነው? ኤ እና ቢ ብቻ ይቀሩና ይሄ ሙሉ ይሆንላቸዋል ማለት ነው። እናንተ ፈተና ላይ ስትሰሩ ልክ እንደዚህ ስቴፕ በስቴፕ እያደርጋችሁ ስሩ ማለት ነው፣ እያንዳንዱን ለማሳየት። እሺ፣ ሌላ ኢፍ ኤ ኖት ሰብሴት ኦፍ ቢ ምን ማለት ነው? ኤ ላይ ያሉት በሙሉ ቢ ላይ ከሌሉ። አሁን ይሄ ኤ ሰብሴት ኦፍ ቢ ስንል ቢ በቃ ትልቅ ነው፣ ከዛ ኤ ውስጡ ላይ ያለ ማለት ነው። ኤ ላይ ያሉ ኤሌመንቶች በሙሉ ቢ ላይ ያሉ ማለት ነው፣ የጋራ ይሆናል ማለት ነው። ዝን አሁን እዚህ ጋር ግን የተባለው ምንድን ነው? ኤ ላይ ያሉት በሙሉ ቢ ላይ የሉም ነው እየተባለ ያለ ነው። ዘን ኤ ዲፈረንስ ቢ ኖት ኢዝ ኢኳልስ ቱ ኢምፒቲ ሴት መሆኑን አሳዩ ነው የተባለ ነው። ልክ እንደዚህ እንስራ። ይሄ ማለት ኤ ነው፣ ይሄ ማለት ቢ ነው ብለን እንሰብ። ከዚህ በኋላ ኤ ላይ ያሉት በሙሉ ቢ ላይ የሉም ማለት የጋራ ሊኖራቸው ይችላል፣ ግን ሁሉም ግን የሉም ነው። ዘን ኤ ዲፈረንስ ቢ፣ ኤ ዲፈረንስ ቢ ማለት ኤ ላይ ያሉት ብቻ ማለት ናቸው አይደል? ኤ ላይ ያሉት ደግሞ ማለት እነማን ይሆናሉ ማለት ነው? ኤ ላይ ያሉት ብቻ እነዚህ ናቸው የሚሆኑት ማለት ነው። ይሄ ማለት ደግሞ ኢምፒቲ ሴት ማለት አይደለም አይደል? ስለዚህ በቃ ይህን ዲያግራም በቂ ነው ማለት ነው። እሺ፣ ሌላ ኤ ዩኒየን ኤ ኖት ዩኒቨርስ መሆኑን አሳዩ ነው የሚለን። ይሄው ልክ እንደዚህ ይሄ ኤ ነው እንበል፣ ይሄ ፓርት ኤ ነው። ዘን ይሄ ፓርት ኤ ከሆነ ኤ ኖቱ ማን ነው የሚሆነው? ይሄ ሼድድ የሚሆነው ፓርት ማለት ነው። ከኤ ውጭ ያለው ፓርት ኤ ኖት ይሆናል ማለት ነው። ይሄ ፓርት ኤ ኖት ይሆናል ማለት ነው፣ ሼድ ያደረኩት። ዘን የሁለቱ አንድ ላይ ዩኒየን ማለት ሁለቱንም መቀላቀል ማለት ነው። ሁለቱንም ስንቀላቅለው ይሄኛውንም ፓርት ሼድ እናደርገዋለን ማለት ነው። ስለዚህ ሙሉን ሼድ አደረግነው ማለት አይደል? ሙሉ ሼድ ሆነ ማለት ደግሞ ዩኒቨርስ ማለት ነው። ስለዚህ በዚህ መሰረት እንደዚህ ማሳየት እንችላለን ማለት ነው። ሌላ ስድስተኛ፣ ሌት ኤ ማለት ይሄ ነው፣ ቢ ማለት ይሄ ነው፣ ሲ ማለት ይሄ ነው። ዘን ሾዛት ኤ ዲፈረንስ ቢ ከዛ ዲፈረንስ ሲ ኢዝ ኢኳልስ ቱ ኤ ዲፈረንስ አይ ሚን ቢ ዲፈረንስ ሲ ከዛ ከኤ ዲፈረንስ ጋር ምናምን ይህን ሾው አድርጉ ነው የሚለን። መጀመሪያ ኤ ዲፈረንስ ቢን እንስራ። ኤ ዲፈረንስ ቢ ማለት ኤ ላይ ብቻ ያለ ማለት ነው። አሁን ኤ እና ቢ ነው አንድ ላይ የምናየው። ኤ ላይ ብቻ ያሉ ኤሌመንቶች ማን ናቸው? 1 2 3 4 5 7 8 9 ነው የሚለው። ምንም ግንኙነት የላቸውማ። ሶ ኤ ዲፈረንስ ቢ ምን ይሆናል ማለት ነው? ኤ ዲፈረንስ ቢ ኢዝ ኢኳልስ ቱ ኤ ላይ ያሉ ብቻ ነው የተባለው። ኤ ላይ ያሉት 1 2 3 እና 4 ናቸው። ምንም ማድረግ አይቻልም። ወይም ደግሞ ኤ ነው፣ ኤ ዲፈረንስ ቢ ኤ ነው በአሁኑ እዚህ ጋር። ከዛ ይሄንን ኤ ዲፈረንስ ቢን ወይም ደግሞ ኤን ኤ ማለት ኤ ዲፈረንስ ቢ ከዛ ዲፈረንስ ሲ ማለት አሁን እዚህ ጋር ለዚህ ፓርት ብቻ ኤ ዲፈረንስ ሲ ይሆናል መልሱ ማለት ነው። ኤ ዲፈረንስ ሲን ደግሞ በምናይበት ጊዜ አሁንም እዚህ ጋር ምንም እንትን የለም። ስለዚህ ራሱ ኤ ይሆናል፣ ኮመን ነገር የላቸውም እና ማለት ነው። እኩል መሆኑን አሳዩ ነው የሚለን። ይህንን ደግሞ እኩል መሆኑን ናይ ቢ ዲፈረንስ ሲ ይለናል። ቢ ዲፈረንስ ሲ ስንል ቢ ላይ ያሉ ፓርቶች ብቻ ማለት ናቸው። 5 7 8 9 ይላል። 7 እና 8 እዚህ ጋም አሉ።
ስለዚህ b ላይ ያሉት 5 እና 9 ብቻ ይሆናሉ ማለት ነው። ስለዚህ ምን ይሆናል? b difference c is equals to 5,9 ይሆናል ማለት ነው። ከዛ ይሄንን ነው 5,9 ነው ደግሞ ምን እናደርገው a difference ምን እናደርገው ማለት ነው። a difference 5,9 አርጉት ምን ይሆናል ማለት ነው? 5ም 9ም a ላይ ይሉ ማለት ነው። ስለዚህ አሁንም ያው ነው ተመሳሳይ ይሆናል ማለት ነው። 5ም 9ም ላይ ከሌሉ a ይሆናል ማለት ነው። አሁንም ተመሳሳይ እንትን ስለሌላቸው ማለት ነው። እሺ ሰባተኛውን እናንተ ትሩት ይቀላል ነው ዩኒናቸው አሁን ከተባለ ያው ራሱ ነው ነው ሁሉም እንደዚህ ናቸው ሞክራቸው እናንተ ሌት ዩኒቨርሳችሁ ነው ዩኒቨርሳችን ይሄ ከሆነ በኋላ a ማለት x such that x is positive prime factor of 66 so እዚሁ ጋር ለማሳጠር የ66 ፕራይም ፋክተሮች ሲባል ፕራይም ነምበሮቹን ብቻ መውሰድ ማለት ነው። ፋክተር ስንል አሁን የ66 ፋክተሮች 66 ለአንድ ይካፈላል ለሁለትም ይካፈላል ለሶስትም ይካፈላል ለስድስትም ይካፈላል ከዛ ለ11 አይደል ከዛ ለ22 ከዛ በኋላ ለ33 ከዛ ለራሱ ይካፈላል ማለት ነው። ከነዚህ ውስጥ ፕራይሞቹ ፕራይም ማለት ለአንድና ለራሱ ብቻ የሚካፈል ማለት ነው። ይሄ አይደለም እሺ ፕራይም አንድ ይሄ ነው ይሄም ፕራይም ነው ይሄኛው ፓርት ፕራይም አይደለም 11ም ፕራይም ይሆናል ማለት ነው። 33 አሁን ከፕራይምነት ሊስት ውስጥ ይወጣሉ ማለት ነው። ስለዚህ ፕራይም ፋክተሮች ምን ይሆናሉ? 2 3 እና 11 እነዚህ ፕራይም ፋክተር ኦፍ 66 ይሆናሉ ማለት ነው። ኖርማሊ እናንተ በመታቁት ትሪም መስራት ይችላልላችሁ 66 ከዛ ለ2 ሲካፈል ይሄ ስንት ይሆናል? 33 ከዛ ይሄን ለ3 እናካፍለው ስንት ይሆናል? 11 ስለዚህ እነዚህ ፕራይም ነምበር ብላችሁ እንደዚህ መውሰድም ትችላላችሁ። ኤኒዌይስ ፕራይም ነምበሮቻችን አሁን የ66 ማን ማን ሆኑ ማለት ነው? 2 3 እና 11 ማለት ነው። ስለዚህ ምን ፈልገው ብቻኛ ኢንፎርሜሽን ይሄ ነው። ስለዚህ a ማለት ምን ይሆናል ማለት ነው? a is equals to 2 3 እና 11 መሆናቸውን አወቅን ማለት ነው። ፖዚቲቭ ፕራይም ፋክተር ኦፍ 66 ስለሚለን b ማለት ደግሞ x element of inverse such that x is composite number so composite number ደግሞ ማለት ምን ይሆናል ማለት ነው? b ማለት እንደዚህ ከሆነ ኮምፖዚት ነምበር ማለት የፕራይም ነምበር እንትን ተቃራኒ ማለት ነው። ምን ማለት ነው? ፕራይም ነምበር ሲሆን ለራሱና ለ እንትን ሲካፈል ብቻ ማለት ነው። ለአንድ ማለት ፕራይም ፕራይም ነው በቃ ለአንድና ለራሱ ብቻ ነው የሚካፈለው ማለት ነው። አሁን ይሄን ሁለትን ስታዩት አሁን ምንድነው? ለሁለትና ለአንድ ብቻ ነው የሚካፈለው። ሶስትም ለሶስትና ለአንድ ብቻ ነው። 11ም ልክ እንደዛው ማለት ነው። ኮምፖዚት ግን ስትሉ ከሁለት በላይ በቃ ሲኖረው ማለት ነው። ከሁለት በላይ ለምሳሌ ስድስትን ስታዩ ለማን ይካፈላል? ለ6 ይካፈላል ለ1 ይካፈላል ለ2 ይካፈላል። ስለዚህ 6 ምን ይሆናል ማለት ነው? ኮምፖዚት ይሆናል። 8ን በመተውበት ጊዜ ለ8 ለ4 ለ2 አይደል? 9ን ስታዩ ለ3 ይካፈላል ለራሱ ይካፈላል ለ1 ይካፈላል። 11 አሁን ለራሱና ለ11 ብቻ ነው የሚካፈለው ለ1 ብቻ ነው የሚካፈለው። 13ን በመተውበት ጊዜ አሁንም አይሆንም ለራሱና ለ1 ብቻ ነው። 15ን ስታዩ ግን ለ5 ይካፈላል። ስለዚህ 15 ምን ይሆናል ማለት ነው? ኮምፖዚት ይሆናል ማለት ነው። ኦኬ b አልተዘጋም end ብሎ ይቀጥላል መሰለኝ። ኮማ እናርግና end ብሎ ይቀጥላል። x element of u x minus 5 element of u x minus 5ም element of u የሚሆን ማለት ነው። x element of universeአችን ነው such that x minus 5ም element of u። ስለዚህ x minus 5ን ከዩኒቨርስቱ የማያስወጡ የx ቫልዩዎች ምን ይሆናሉ ማለት ነው? የb የzi ኦኬ b ዘግቷል ሶሪ end ብሎ c ነው የሚቀጥለው ይቅርታ c ያሁኑ ፓርት ማለት ነው። ስለዚህ x element of universe ነው such that x minus 5 ከዩኒቨርሱ ማይወጣ ለምሳሌ ኤክሳችንን 2 ብናደርግ 2 ሲቀነስ 5 ማይነስ 3 ነው የሚሰጠን። ዩኒቨርሳችን ውስጥ የለም አይደል? ስለዚህ አይሆንም። ኤክሳችንን 3 ብንጠቀም 3 ሲቀነስ 5 ስንት ይሆናል ማለት ነው? ማይነስ 2። ይሄም አይሆንም ማይነስ 2 ዩኒቨርሳችን ውስጥ ስላልሆነ ማለት ነው። ኤክስን 6 ብንወስድ 6 ሲቀነስ 5 1 ነው። 1 ደግሞ ዩኒቨርሳችን ላይ የለም። ይሄም አይሆንም። 8 ብንወስድ 8 ሲቀነስ 5 3 ነው የሚሆነው። 8 ሲቀነስ 5 3 ከሆነ 3 ደግሞ ዩኒቨርሳችን ላይ ካለ የሲ ኤሌመንት መሆን ይችላል ማለት ነው። 8 9 ሲቀነስ 5 4 ነው። 4 ደግሞ ዩኒቨርሳችን ላይ የለም አይሆንም። 11 ሲቀነስ 5 6 ነው። 6 ደግሞ ዩኒቨርሳችን ላይ አለ። ስለዚህ 11 መሆን ይችላል። 13 13 ሲቀነስ 5 ስንት ነው? 13 ሲቀነስ 5 8 ነው ማለት ነው። 8 እና እንትን አዎ። ስለዚህ 13ም መሆን ይችላል። 8 ምን ስለሆነች? ኤሌመንት ኦፍ ዩኒቨርሳችን ስለሆነ። 15 ሲቀነስ 5 10 ነው። 10 ደግሞ ዩኒቨርሳችን ውስጥ የለም። ስለዚህ 15 መሆን አይችልም ማለት ነው። ሶ የመጀመሪያው በቃ ቤዚክ ስራቹ ኤቢሲን ማወቅ ነው። ሶ በዚህ መሰረት a ማለት አሁን እዚህ ጋር ነው እንትኖች ያሉት። a ማለት 2 3 እና 11 ናቸው።
ቢ ማለት ቢ ኢዝ ኢኳልስ ቱ 6 8 እና 9 እና 15 ናቸው። ሲ ማለት ደግሞ በዚህ ነው። ሲ ማለት ደግሞ 8 ለነዚህ ያላረኩማ 8 11 እና 13 ናቸው ማለት ነው። የረሳሁት ካለ እናንተ ሙሉ የረሳሁት ይለም ደግሜ ቼክ ለማድረግ ነው እንደዚህ ምላችሁ እንጂ የሚረሳው ነው አይደለም። ዘን ኤ ኢንተርሴክሽን ቢ ለናል። ኤ ኢንተርሴክሽን ቢ ማለት ኤም ላይ ቢም ላይ ያለ 2 3 11 ቢ ላይ ደግሞ 6 8 9 15 ኤ እና ቢ ምንም አይነት ኢንተርሴክሽን ስለሌላቸው ምን ይሆናል? ኢምፒቲ ይሆናል ማለት ነው። እሺ የመጀመሪያውን ሰራን። ኤ ዩኒየን ቢ ከዛ ዩኒየን ሲ። ስለዚህ መጀመሪያ ኤ ዩኒየን ቢ እንሰራለን። ኤ ዩኒየን ቢ ማለት የኤና ቢ አንድ ላይ ሲዋሃዱ ማለት ነው። ሲዋሃዱ 2 3 6 8 9 11 እና 15 ይሆናል። ይሄ ኤ ዩኒየን ቢ ነው። ከዛ ኢንተርሴክሽን ከሲ ጋር አሁን ከሲ ጋር ይሄና ሁለቱን አንድ ላይ ነው የምናየው ማለት ነው። የሁለቱ አንድ ላይ ኢንተርሴክሽናቸው ነው የምንፈልገው። ስለዚህ ኮመናቸው ማን ነው? 8 እዚህም ጋር 8 አለ። ስለዚህ ምን ይሆናል? 8 ኮማ 11 እዚህም ጋር 11 አለ። 11 13 የለም አይደል? ስለዚህ ይሄ ምን ይሆናል ማለት ነው? 8 እና 11 ለዚህኛው ፓርት መልሳችሁ ይሆናል ማለት ነው። ኦኬ እንቀጥላለን። ሶስተኛ ላይ ያለው ምንድን ነው? ኤ ዲፈረንስ ቢ ከዛ ዩኒየን ሲ። ኤ ዲፈረንስ ቢ ማለት ምን ማለት ነው? ኤ ላይ ብቻ ያለ ማለት ነው። ኤ ላይ ብቻ ያለ ማለት 2 3 11 ቢ ላይ ደግሞ 6 8 9 ስለዚህ ኤ ላይ ብቻ ያሉት አሁን እነዚህ ራሳቸው ኤ ራሱ ይሆናል ማለት ነው። ስለዚህ ኤ ምን የሆነ ማለት ነው? ዩኒየን ሲ ሆነልን ማለት ነው። ኤ ዩኒየን ሲ ሲሆን ደግሞ 2 3 8 11 እና 13 መሆን ይችላሉ ማለት ነው። ስለዚህ ይሄ ኤ ዩኒየን ሲ ኤ ዲፈረንስ ቢ ራሱ ኤ ስለሆነብን ነው። እሺ እሺ እዚህ ጋር ደግሞ ኤ ዲፈረንስ ቢ ከዛ ዲፈረንስ ሲ። ኤ ዲፈረንስ ቢ ኤ ራሱ ነው ብለናል። ዲፈረንስ ሲ ስናደርግ ደግሞ ኮመናቸው ማን ነው? ኤ ላይ ብቻ ያለው አሁን ይኸውላችሁ 2 3 እና 11 ከዛ 8 11 እና 13 ነው። ሶ እዚህ ጋር ያለው ብቻ እዚህ ብቻ ያለው ማን ነው ማለት እዚህ ውስጥ የሌለ 2 እና 3 ናቸው። ስለዚህ ምን ይሆናል ማለት ነው? 2 እና 3 መልሳችሁ ይሆናል ማለት ነው። እሺ ቀጣይ የትኛው ነው? ኤ ዲፈረንስ ቢ ዲፈረንስ ሲ። መጀመሪያ ቢ ዲፈረንስ ሲን ትሰራላችሁ፣ ብራኬት መሰራት ስላለበት ማለት ነው። ቦዲ ማስ ሩል ቢ ዲፈረንስ ሲ ማለት ቢ ላይ ብቻ ያለ ማለት ነው። ስድስት ሲ ላይ የለም። ስለዚህ ቢ ላይ ብቻ ያለ የሚለው ሊስት ውስጥ መግባት ይችላል። ስምንት ቢ ሲ ላይ ያለ ድሮፕ እናደርጓለን። ዘጠኝ እዚህ ጋር የለም፣ ዘጠኝ ይሆናል። 15 እዚህ ጋር መሆን ይችላል። ስለዚህ ይሄ ምን ሆነ ማለት ነው? 6 9 እና 15 ቢ ዲፈረንስ ሲ ሆነ ማለት ነው። ከዛ ኤ ዲፈረንስ ማን እናደርጋለን? ይሄንኛውን ፓርት እናደርጋለን። አሁን ኤ ላይ ብቻ ያለውን በምናይበት ጊዜ ኤ ላይ 2 3 እና 11 ነው። ቢ ዲፈረንስ ሲ ደግሞ 6 9 15 ነው። ስለዚህ ኤ ዲፈረንስ ቢ 2 3 11 ስቲል ራሳቸው መልስ ይሆናሉ ማለት ነው። እናንተ ደግሞ እነዚህን ስቲል ስሯቸው። ቀላል ነው፣ ተራ ነገር ነው እንደምታዩት። ሶ እናንተም አንዳንዴ ተሳተፉ፣ ሞክሩ። እሺ ኤ ዩኒየን ቢ እነዚህ ናቸው አለ። ኤ ቢ ሲ ዲ ኢ ኤክስ ዋይ ዜድ። ኤ ኢንተርሴክሽን ቢ ቢ ኢ ዋይ ነው አለ። ኢፍ ቢ ዲፈረንስ ኤ ኤክስ ዜድ ከሆነ ዘን ኤ ስንት ይሆናል የተባለው? ኤ ስንት ይሆናል? ኤ ስንት ይሆናል? አሁን እዚህ ጋር መጀመሪያ ምን እናደርጋለን? የመጀመሪያው ስራችን እንዲቀለን እንትን ብንሰራ አሪፍ ነው፣ እንደዚህ። ከዛ ይህን ፓርት ኤ ልበለው፣ ይህን ፓርት ቢ ልበለው። ልብስ መሰለብኝ። ልክ እንደዚህ ከፍ አትበል በጣም። እሺ ይሁን። ከዚህ በኋላ አሁን እዚህ ጋር ኤ ኢንተርሴክሽን ቢ ማን ነው ተብለናል? ቢ ኢ እና ዋይ ዋይ ቢ ኢ ዋይ። እንደገና ልስራሽ ዋይ እንደዚች ነች። እነዚህ ኤ ኢንተርሴክሽን ይሄ ፓርት ይሄ ኤ ነው፣ ይሄ ፓርት ቢ ነው። እሺ ዘን ኤ ኢንተርሴክሽን ቢ ማለት ቢ ኢ ዋይ ነው። ኤ ዩኒየን ቢ ደግሞ ኤ ቢ ሲ ዲ ኢ ኤክስ ዋይ ዜድ ነው። ስለዚህ ኤ ቢ እዛ ውስጥ ተጽፏል። ሲ ዲ ዚ ሊሆን ይችላል፣ ኢ እዚህ ውስጥ አለ፣ ኤክስ እዚህ ውስጥ ሊሆን ይችላል፣ ዜድ እዚህ ሊሆን ይችላል። ምናምን አናቅም፣ የትኛው ለየትኛው እንደሆነ አናቅም። እሺ አሁን ገና እንትን አላልናቸው አለየናቸውም። እሺ ሶ ስንለያቸው ከለራቸው በሰማያዊ ይሆንላቸው። ዘን ቢ ዲፈረንስ ኤ ኤክስ እና ዜድ ከሆኑ ማለት ቢ ላይ ብቻ ያሉ፣ ቢ ላይ ብቻ ያሉ ማለት እዚህ የጋራቸው ውስጥ የሌሉ ማለት ነው። የጋራቸው ማለት ኤም የቢም የሆነ ማለት ነው አይደል? ኢንተርሴክሽን ስለሆነ ቢ ላይ ብቻ ያሉት ኤክስ እና ዜድ ከሆኑ አሁን ምን አገኘን ማለት ነው? እነዚህን ማጥፋትና
ቢ ላይ ብቻ ያሉትን ማወቅ እንችላለን ማለት ነው። ሶ ቢ ላይ ብቻ ያሉት ኤክስ እና ዜድ ናቸው። ዊች ሚንስ ኤክስ እዚህ ጋር ነው፣ ዜድም እዚህ ጋር ነው። ኤ ማለት የቱ ነው የተባል ነው? ቀሪ ነው። ሌሎቹ ቀሪዎቹ ምን ይሆናሉ? ኤ ይሆናሉ። አረ አሁን እዚህ ጋር ኤ ትኖራለች። እዚህ ጋር ቢ ኮመናቸው ላይ አለ፣ ሲ የለም። ስለዚህ እዚህ ጋር ይሆናል ማለት ነው። ዲ ኮመናቸው ላይ የለም፣ እዚህ ጋር ይሆናል ማለት ነው። ኢ ኮመናቸው ላይ አለ። ኤክስ የቢ ነው። ዋይ ኮመናቸው ላይ አለ። ዜድ የቢ ነው። ስለዚህ ምን ይሆናል? ኤዲሲ ምን ይሆናል ማለት ነው? የእንትኑ የሁለቱ መሆን ይችላል ማለት ነው። ስለዚህ በቃ አሁን ገደል ነው፣ በቃ አልቋል። አሁን ከዚህ በኋላ ያሉት ጥያቄዎች ቀላል ናቸው። ኦኬ፣ ለነገሩ አዳዲስ ስቴትመንት ነው የሚያመጣው። ስለዚህ ይጥፋ፣ ኢፍ እያለ ስለሆነ የሚያመጣው ይጥፋ። እሺ፣ ኤ ጋ ገብቷቸዋል ብዬ አስባለሁ። እዚህ ጋር ኤን እንዴት እንደሰራ ቢ ደግሞ ኢፍ አሁንም ኤ ዲፈረንስ ቢ ኢምፒቲ ሴት ከሆነ ኢምፒቲ ሴት ማለት ኤ ራሱን ችሎ ብቸኛ እንትን የለውም ማለት ነው። ምን ማለት ነው? ኤ እዚህ ጋር ይሄ ባዶ ነው ማለት ነው። ቢኢ ዋይ ብቻ ናቸው ማለት ነው የኤ እንትናችሁ ኤሌመንቶች። ቢ ምን ይሆናል ከተባለ ከቢኢ ዋይ ውጭ ያሉት በሙሉ ቢ ይሆናሉ። ዛት ሚንስ ኤ ሲ ዲ ኢኮመን ነው ኤክስ ዋይም ዛለ ዜድ። እነዚህ ምን ይሆናሉ? ቢ ይሆናሉ ማለት ነው። ሲ ኢፍ ቢ ቢኢ ዋይ ዜድ ከሆነ አሁን ይጥፋ። ኢፍ ቢ ቢኢ ዋይ ዜድ ከሆነ ቢኢ ዋይ አለ ዜድን ብቻ መጨመር ነው ቢ ላይ። ዘን ኤ ዲፈረንስ ቢ ምን ይሆናል ነው አሁን እዚህ ጋር። ኤ ዲፈረንስ ቢ ከተባላችሁ ምን ማለት ነው? ኤ ላይ ብቻ ያለ ማለት ነው። ሶ አሁን እዚህ ውስጥ ያልተጠቀሱት በሙሉ ኤ ላይ ብቻ ያሉ ነው የሚሆኑት። እዚህ ጋር ነው የሚጠቀሱት። ስለዚህ እሱን ነው ሜንሽን የምናደርገው ማለት ኤ ያለች አሁን ቢ ኮመናቸው ነው። ሲ እዚህ ጋር ይሆናል፣ ዲ እዚህም ጋር ይሆናል፣ ኢ አለ፣ ኤክስ ኤክስም አልተጠቀሰም፣ ዋይ ኮመናቸው ነው፣ ዜድ ቢ ነው። ሶ ዲያግራም በጣም ክሊር ያደርግላችኋል ማለት ነው። ስለዚህ እንደዚህ ዲያግራም ብትሰሩ ለእናንተ ጸዴ ነው ብዬ አስባለሁ። ሌት ኤ ማለት አይ ሚን ዩኒቨርሳችሁ ከአንድ እስከ አስር ነው። ኤ ማለት ሶስት አምስት ምናምን፣ ቢ ማለት ይሄ ነው፣ ሲ ማለት ይሄ ነው፣ ዲ ማለት ይሄ ነው አለን። ቬሪፋይ ኢች ኦፍ ዘ ፎሎዊንግ ይለናል። ቬሪፋይ አድርጉ ነው። ኤ ዩኒየን ቢ ከዛ ዩኒየን ሲ። ይህ በጣም ተራ ነገር ነው፣ እናንተ ቬሪፋይ አድርጉት። ቀላል ነው፣ በቃ አንድ ላይ እንዲህ መደመር ነው። እሺ ቢ ላይ ያለው ኤ ኢንተርሴክሽን ከዛ መጀመሪያ ይኸው ብራኬቱን ነው የምንሰራው። ብራኬቱን ስንሰራ ቢ ዩኒየን ሲ ዩኒየን ዲ ይላል። ቢ ሲ ዲን አንድ ላይ እንትን ማድረግ ማጨቅ፣ አንድ ላይ መደመር ማለት ነው። ዩኒየን በጣም ተራ ነገር ነው፣ ኢንተርሴክሽን ሲሆን ነው ኮመን መፈለግ። ዩኒየን ሲሆን አሁን እዚህ ጋር ይኸው ቢ አለ፣ እነዚህን አንድ ላይ ታያላችሁ። ይኸውላችሁ እነዚህን ሙሉ አንድ ላይ ታያላችሁ፣ እነዚህንም አንድ ላይ ታያላችሁ፣ ከዛ እነዚህንም አንድ ላይ ታያላችሁ። ከዛ በኋላ ምን እንደምታደርጉት የቢ ሲ ዲ አንድ ላይ ውህዳቸው ምን ይሆናል የሚለውን ነው የምናየው። ስለዚህ ውህዳቸው ምን ይሆናል ማለት ነው። አሁን እዚህ ጋር ቢ ላይ አንድ ሁለት አራት አምስት አለ፣ ሶስት ነው የምንፈልገው። አንድ ሁለት ሶስት ሆነ ሲ ላይ ያገኘው፣ አራት አምስት ስድስት እዚህ ጋር አለ፣ ስድስትንም እንወስዳለን። ከዛ ሰባት እዚህ ጋር አለ፣ ስምንት ዘጠኝ፣ በቃ አስር ብቻ ነው የጎደለው። ስለዚህ ቢ ሲ ዲ ምን ይሆናል ማለት ነው? አስር ድረስ አስር የጎደለው ከአንድ እስከ ዘጠኝ ይሆናል ማለት ነው። ቢ ሲ ዲ ዩኒየን ናቸው። ከዛ ከኤ ጋር ኢንተርሴክሽን ነው የሚለን። ኢንተርሴክሽን ማለት ኮመኑን። ሶ ኤን እዚህ ጋር ታያላችሁ፣ አስሯ ብቻ ድሮፕ ትሆናለች እንጂ ሌሎቹ በሙሉ እዚህ ውስጥ አሉ። ስለዚህ ኢንተርሴክሽናቸው ማን ይሆናል? ሶስት አምስት ስድስት እና ስምንት ይሆናል ማለት ነው። ቀስ ብላችሁ ካያችሁት ይሄ በጣም ተራ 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 ነገር ነው። እሺ አሁን ይህን እንትን በቬን ዲያግራም ምናምን ልሰራላችሁ ነበር። ምንም አያስፈልግም፣ እናንተ ከፈለጋችሁ ስሩ። እሺ ይህንንም ስሩት እናንተ። ዲን ልስራላችሁ። ሲ ዲፈረንስ ዲ፣ ሲ ዲፈረንስ ዲ ማለት ሲ ላይ ብቻ ያለ ማለት ነው። ኢዚኳልስ ቱ ቬሪፋይ አድርጉ ነው። ይህንን ማሳየት ነው ያለብን። ኢዚኳልስ ቱ ሲ ኢንተርሴክሽን ዲ ኖት፣ ይህን ቼክ እናደርገዋለን። ሲ ዲፈረንስ ዲ ምን ማለት ነው? ሲ ላይ ብቻ ያለ ማለት ነው። ሲ ላይ ብቻ ያለ ማን ነው? ሲ እና ዲ ነው የምናየውን። አንድ እዚህ ጋር የለም። ስለዚህ ሲ ዲፈረንስ ዲ አንድ አለች። እሺ ሁለት እዚህም ጋር ዲ ላይ ያለ፣ ሶስት ዲ ላይ ያለ፣ አራት ዲ ላይ የለም፣ አራት አምስት ዲ ላይ ያለ፣ ስድስት የለም ዲ ላይ ስድስት፣ ሰባት እዚህ ጋር የለም፣ ስምንት እዛ አለ። በቃ ሲ ዲፈረንስ ዲ አንድ አራት ስድስት ሆነ ማለት ነው። ይሄን ሴቭ እናደርጋለን። አንድ አራት ስድስት። ይሄ ከማን ጋር እኩል መሆኑን ነው የምናሳየው። ሲ እንትን ምንድን ነው ይሄ ኢንተርሴክሽን ዲኖት፣ መጀመሪያ ዲኖት መፈለግ አለብኝ። ዲኖት ማለት ዲኖት ማለት ከዲ ውጭ ያለው ማለት ነው። ከዲ ውጭ ያለው ከዩኒቨርሳችን ማን ይሆናል? አንድ እዚህ ጋር ሁለት አለ፣ ሶስት አለ፣ አራት አምስት አለ፣ ስድስት
سبات سمنت زدن أسر يونال مالتنا زن دي نوت مالت أندارات سدستنا أسر سي مالت دمو مانو أندولت سوستارات أمس سدست سبات سمنت سو يهولت توهون كومانا چون بمتايو بكزي انترسيكش مالت كومان سلونا كومانا چون ستايو زيغا أندال زيمغا أندال سو أند زيغا هولت تال زيغا هولت يلم كومانا رلم سوست زيامغا دي لم أراتنا أراتالو أرات أمست زيغا يلم سدست زيمغا ل زيمغا ل مال سدست سبات يلم سمنت زتين بقى كذي بولا كومان لتاقين يوات شلو مالتنا سلازي من دناچو أندارا سدست أندارا سدست هولت تونغا سلونا من هنا مالتنا إيه بيريفاي هنا مالتنا نزين سرعتشو نزين إيه سيمتريك ديفرنس يبالا إيه سيمتريك ديفرنس مالت إيه ديفرنس بي كذا يونين بي ديفرنس إيه مالتنا سو إن مسرات كلان وزيونغا بدلا يملكو يسر رسلا سياچو إيه إن مسرات ترانا كرن سو من دمنا رغو إيه ديفرنس بي مالت إيه لاي بيتشالو مالتنا سو إيه لاي بيتشالو تنبا من نايب بكزي አሁን እዚህ ጋር b ነዋል a ላይ ብቻ 3 5 እዚህ ጋር አለ 6 እዚህ ጋር የለም 6 ይሆናል 8 እዚህም ጋር አለ 9 የለም እሺ 10 እዚህ ጋር የለም ሶ 6 3 6 እና 10 ምን ይሆናሉ ማለት ነው a ዲፈረንስ b ይሄንን ዩኒየን ታረጉና ከማን ጋር ከ b ዲፈረንስ a b ላይ ብቻ ያለ b ላይ ብቻ ያለው ማለት ነው አንድ a ላይ የለም ስለዚህ b ላይ ብቻ ያለው 1 2 የላቸውም እዛ ሶስት ዘይለም አራት ዘይለም አምስት ዘለ ስምንትም ዘለ ዘጠኝ የለም ስለዚህ ምን ይሆናል ማለት ነው 3 6 10 1 2 4 9 የሁለቱን ዩኒየን አንድ ላይ መደመር ነው 1 2 3 4 6 9 10 ይሆናል ማለት ነው ማን ኤ ሲሜትሪክ ዲፈረንስ ነው እና የሚባለው ነገር ማለት ነው ሲ ሲሜትሪክ ዲፈረንስ ዲን እናንተ ስሩት ኤ ሲሜትሪክ ዲፈረንስ ዊዝ ሲ ከዛ ዊዝ ዲ ደግሞ ሲሆን ሲሜትሪክ ዲፈረንስ ምን ይሆናል ማለት ነው መጀመሪያ ኤ ከዛ ከሲ ጋር ዩኒየን ሲ ድርም ከዲ ጋር ታደርጋላችሁ አይ ሚን ከኤ ጋር ታደርጋላችሁ ማለት ነው የሁለቱን ዩኒየን ትሰራላችሁ ከዛ ይሄን ከጨረሳችሁ በኋላ ምን ታደርጋላችሁ ይሄንኛው ለምሳሌ ኬ ብለው ልክ እንደሆኑ ማለት ነው ኬ ዲፈረንስ ከዲ ጋር አለ ሚን ዲ ዩኒየን ዲ ዲፈረንስ ከማን ከኬ ጋር ይሆናል ማለት ነው ቀስ ብላችሁ በዚህ መሰረት መስራት ነው እኔ ዲ ልስራላችሁ መሰለኝ እስቲ ዲ ላይ ምንድነው የሚለን ኤ ዩኒየን ቢ ከዛ ዲፈረንስ የኤ እና ቢን ማንን ሲሜትሪክ ዲፈረንስ እዚህ ጋር ሲሜትሪክ ዲፈረንሱን ሰርተን ይለ የመጣልን ቁጥር አለ እዚህ ጋር ኤ ዩኒየን ቢ ማለት የኤ እና ቢ አንድ ላይ ኤ ማለት እዚህ ጋር 1 2 3 4 5 6 7 ብቻ ነው ይችላል 8 9 10 ሶ ሰባት ብቻ ይጎደለው ማለት ነው ኤ ዩኒየን ቢ ማለት ሰባት ብቻ ይጎደለው ከአንድ እስከ 10 ያለው ቁጥር ዲፈረንስ ይሄ ኤ ሲሜትሪክ ዲፈረንስ ቅድም የሰራሁት አለ አይደል እሱን ፈልጉና እስቲ በመልሶ አገኘዋለሁ ባክ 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 ኦኬ እሺ ባክ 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 እንደገና ከመስራት ባክ እያደርጉ ሶ ማን ማን አልኩኝ ኤ ዲፈረንስ ቢ ከዛ ማን አልኩኝ ዩኒየን እሺ ሶ ሲሜትሪክ ዲፈረንሳቸው የሁለቱ ዩኒየን ማለት ነው 1 2 3 4 6 እሺ ሶ ምን ይሆናል ማለት ነው ሲሜትሪክ ዲፈረንሳቸው ኤ ሲሜትሪክ ዲፈረንስ ዊዝ ቢ 1 2 3 4 6 9 እና 10 እሺ ሌላ ማን ነው የሚጠይቀን ሲሜትሪክ ዲፈረንሳቸው ዲፈረንስ ዊዝ ኦኬ ኤ ዩኒየን ቢ ዲፈረንስ ኦኬ ኤ ዩኒየን ቢ ደግሞ ማለት ነው ከአንድ እስከ 9 ማለት ነው አይ ሚን እስከ 10 7 ብቻ ይጎደለው ሶ ምን ይሆናል ማለት ነው 1 2 3 4 5 6 7 7 ይልጭ 8 9 10 ሶ አሁን ምንድን ነው የጠየቅነው ዲፈረንስ ነው አይደል ይሄ ኤ ዩኒየን ቢ ዲፈረንስ ኤ ሲሜትሪክ ዲፈረንስ ኦፍ ቢ ነው የተባለው ስለዚህ እዚህ ጋር ብቻ ያለ እዛ ላይ የሌለ ታገኛላችሁ 1 2 3 ዘሉ 4 5 5 የለችም እዛ ጋር 6 8 8 የለችም 9 10 አለ ስለዚህ ማና ማን 5 እና 8 ይሆናል ማለት ነው እናንተ ይሄን ቼክ አድርጉት እሺ እቺን የቤት ስራ እንትሆንላችሁ አህ አልቅም እንዴ ድሮ አን አፕሮፕሪት ቬን ዲያግራም እሺ አፕሮፕሪት ቬን ዲያግራም ይላል
ይሄ ሴት ኦፍ ሃይ ስኩል ስቱደንትስ ኢን አዲስ አበባ ዩኒቨርሳችሁ ነው። ይሄ ዩኒቨርሳችን ነው። ይሄ የአዲስ አበባ ውስጥ ያሉ የሃይ ስኩል ተማሪዎች ማለት ነው። ኤ ማለት ሴት ኦፍ ፊሜል ሃይ ስኩል ስቱደንትስ ኢን አዲስ አበባ፣ እነዚህ ሴቶቹ ናቸው እንበል ቀዩ። ቢ ላይ ዘ ሴት ኦፍ ሃይ ስኩል አንቲ ኤድስ ክለብ ሜምበርስ ስቱደንትስ ኢን አዲስ አበባ፣ ምናልባት የተወሰኑ ምኖች ሊኖሩ ይችላሉ፣ ሴቶች ሊኖሩ ይችላሉ። እነዚህ ደግሞ ጸረ ኤድስ ክበብ አባላት ናቸው። ሴቶች ደግሞ በግዴታ ይኖራሉ አይደል? ጸረ ኤድስ ላይ ሴቶች የሌሉበት ጸረ ኤድስ አይቻል አቅም የትኛውም ትምህርት ቤት ላይ። ዘ ሴት ኦፍ ሃይ ስኩል ኔቸር ክለብ ሜምበርስ ስቱደንት ምናምን፣ አሁን ያስቸጋሪ ነው። በቃ ሴቶች ከሌሉ ላይኖር ይችላል፣ ግን ሴቶች ክለብም ላይ አንቲኤድስም ላይ ያሉም ሊሆኑም ይችላሉ፣ ግን በእርግጠኝነት ማወቅ አይቻልም። እዚህም ጋር ሊሆን ይችላል። እሺ፣ ቢ ላይ ዘ ሴት ኦፍ ኢንቲጀር፣ የቢ ነው ሞር በደንብ መስራት የሚቻሉ ይመስለኛል። ይሄ ዩኒቨርሳችን ማን ነው? ዜድ ነው፣ ኢንቲጀር ነው። ሴት ኦፍ ኢንቲጀርስ ኤ ላይ ያለው ዘ ሴት ኦፍ ኢቨን ኢንቲጀርስ፣ ሶ ይሄ ኤ ነው እንበል። ኢቨን ኢንቲጀር ማለት ሁለት አራት ምናምን ዶት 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 እያለ የሚሄድ ነገር ማለት ነው። ቢ ላይ ያለው ዘ ሴት ኦፍ ኦድ ኢንቲጀር፣ ግንኙነት የላቸውም ኤ እና ቢ፣ ሶስት አምስት ምናምን ምንም አይገናኙማ። ሲ ላይ ያለው ዘ ሴት ኦፍ መልቲፕል ኦፍ ስሪ፣ መልቲፕል ኦፍ ስሪ አሁን ስትሉ ሴት ኦፍ መልቲፕል ኦፍ ስሪ ስድስት አሁን መልቲፕል ኦፍ ስሪ ነው፣ ኢቨንም ነው ማለት ነው። ዘጠኝ መልቲፕል ኦፍ ስሪ ነው፣ ኦድም ነው ማለት ነው። ስለዚህ ሁለቱም ጋር የሚገናኝ ነገር ነው ይሄ ሲ ማለት ነው። ይቺ ሲ ከሁለቱም ጋር ግንኙነት አለው። ሴት ኦፍ ፕራይም ነምበርስ፣ ፕራይም ነምበር ስንል አሁን ፕራይም ነምበሮች እነማን እናውቃለን? ፕራይም ነምበሮች ለምሳሌ ሶስት ፕራይም ነምበር ነው፣ ሁለትም ፕራይም ነምበር ነው፣ አምስትም ፕራይም ነምበር ነው፣ ሁለት አሁን ኢቭን ነው ማለት ነው፣ ሰባት ፕራይም ነምበር ነው፣ 11 ፕራይም ነምበር ነው፣ 13 ፕራይም ነምበር ነው። ኢቭን አላገኝም እንደ ሌላ። ለነገሩ ኢቭን ሌላ አላገኝም፣ ካገኘሁኝ ምን ይሆናል እንትን እዚህ ውስጥ ከገባ ለሁለትም ይካፈላል በሚለው ስለዚህ ኢቭን አላገኝም። ከዚህ በኋላ ግን ሁለት ብቻ ስላለች ምን ይሆናል ማለት ነው፣ ይገባል ማለት ነው። ይሄ የሚካተታል ልክ እንደዚሁ ይሆናል ነገር ማለት ነው። ይህንን ይመስላል በቃ አፕሮፕሬት ይላል። ይህንን የመሰለ ቬን ዲያግራም መስራት እንችላለን። ቀጣይ የዚህን ቻፕተር ደግሞ ሪቪው ኤክሰርሳይዝ ይሰራላችኋለሁ። ይመቻችሁ።